ይዞ ይመጣል። ከዛ ያችን ይጽፋል፣ ረን አድርጎት ይባላል። እና እንዲህ አይነት ዲስኩሽን ተማሪዎቹ ግልጽ አደባክ ያለውን ዋት ሴናሪዮ ቢሃይንድ ኮምፒውተር ፕሮግራሚንግ ላይ ቢሃይንድ የሚሰራ ስለ እያንዳንዷ የሃርድዌር ኮምፖነንቶችን ጨምሮ እንዴት እንደሚሰራ የሚያሳይ ካይንድ ኦፍ የማስተማር ሂደት አልነበረም። እና የሆነ ጊዜ ምናልባት ዳታ ስትራክቸር የሚባል ኮርስ አለ። እሱን በማስተምርበት ታይም ላይ ግራ በሚገቡበት እና መጨረሻ ላይ ክስ ተከሰስኩኝ እና ልጆቹ አልገባቸውም፣ ኮርሱ በስርዓት ስላልገባቸው ኦልሬዲ ተከሰስኩ። ምንድን ነው ችግራችሁ ሲባሉ፣ ያው በጣም አክብዶ ነው የሚያስተምረን፣ ኮርሱን ነበር እያስተማርኩት የነበረው እና ከአቅማችን በላይ ነው የሚል ጥያቄ ነበር። ያ ነው መጀመሪያ አላርም ያደረገኝ። ከዛ በኋላ አጋጣሚ በ2011 ይሄ ነገር ዝም ብዬ ያስበው ነበር እና በ2011 ትንሽ ከባድ የመኪና አደጋ አጋጥሞኝ ስለነበረ አልጋ ላይ ለአንድ አመት እዛ ላይ ነበርኩና ከጭንቀት ራሴን ለማምለጥ ምናምን ያንን ሀሳብም ሳስብ ስለነበረ ያው አንድ ገጽ ጻፍ፣ ከዛ ሁለት ገጽ እያለ አጋጣሚ ያው ከአልጋ ስነሳ ተኝቼ ነው የመኪና አደጋ ስለነበር መንቀሳቀስም ስለማልችል እዛ ላይ ሆኜ ነው ሙሉ መጽሐፉን ጽፌ የጨረስኩት። ከዛ በኋላ ያው ወደ ኖርማል ስራዬ ሲመለስ ያንን ወደ በኮምፒውተር ተጻፈ። ከዛ በኋላ ኦልሞስት የዛሬ ኦልሞስት መጽሐፉ ካለቀ አንድ ሁለት አመት ሶስት አመት ሆኖታል እና በምችለው አቅም መጽሐፉን ለማድረስ እና ቴሌ ሚኒስትሪ ኦፍ ሳይንስ ኤንድ ኢኖቬሽን ቴክኖሎጂ የምሰራበት ከረንትሊ ስፔስ ሳይንስ ላይ ስፖንሰር እንዲያደርጉኝ ጥያቄ አቅርቤ ነበረ። ምንድነው ያሉኝ፣ እንዳዘጋጅ ወይም እንትና አዘጋጅ ተብሎ ካይንድ ኦፍ ስም ይጠቀሳል እንጂ እንደ ደራሲ ወይም እንደ ጸሐፊ ስሜ እንዳይጠቀስ ወይም የተለያየ ካይንድ ኦፍ ኦፈር የሰጡኝ እንትን መጽሐፉ በእኔ እንዳልወጣ አይነት ነገር፣ ሌሎቹን በራቸውን ይዘጓሉ ወይም ደግሞ ዝም ብለው የሚያመላልሱም አሉ እና በጣም ኦልሬዲ ሪግሬት እያደረግኩ ነበር። አጋጣሚ በዛ ሞመንት ነው እንግዲህ ፍቄን አውቀዋለሁ። ድሮም በሊንክዲን ላይ እንትን ነበረ እና የሚሰራቸውን ስራዎች አውቅ ነበር። የሽ ኢትዮጵያን እንቅስቃሴ ዲቴይል ባላውቅም ዝም ብዬ ከዛ አንዳንዴ ዋይ ናት በቃ ጀስት ይሄ ነገር ዲስትሪቢዩት የሚደረግበትን ሜካኒዝም ለማመቻች የሚል ሀሳብ መጣለኝ። በዛ ምክንያት ፍቄ ጋር የዛሬ ሶስት ወር ጁን 24 አሁን ዛሬ 24 አይደለ? የዛሬ ሁለት ወር አካባቢ ነው ለፍቄ የተጻፍኩለት። በዛ አጋጣሚ ያው ፍቄም ሪስፖንድ አደረገኝ። ከዛ በኋላ የዛሬ ሁለት ዓመት የሁለት ወር ነው ኮንታክት ማድረግ የጀመርነው። በዛ ሂደት ውስጥ እንግዲህ መጽሐፉ ኦልሬዲ እንትን ግን ማሂ ባሉበት ያው ብዙ ነገር አወራን እና መጨረሻ ላይ ባለው ነገር ተስማማን ማለት ነው። የመጽሐፉ ሂደት ወይም ያለፍኩትበት ሂደት ይህን ይመስላል። በጣም አሪፍ። ቴንክ ዩ ብራዘር ዮኒ። አይ ኖው ዜር አር ፒፕል ኢን ዲስ ሩም ሁ ዶን ስፒክ አምሃሪክ ሶ ቱዴይ ዊ ኦልሶ ትራይድ ቱ make it in English so that they also have an idea about what we are talking about. Some of them might be interested in, you know, supporting the youth and education support missions in Africa and in developing countries. So that's why I'm trying to, you know, communicate a little bit in English so that they understand. I'm trying to talk to them or maybe ask their willingness if the discussion is done in Amharic, so we'll make a summary in English, or the speaker can also continue to speak in English. So the audience, people who don't speak Amharic, so give us, like, please be patient, and then I'll try to summarize the whole discussion. Johannes, did you? Johannes, what time? Okay, so in short, what Johannes presented, Johannes was teaching a course in computer programming at Gondar University, and his students didn't understand him. He also had some car accidents. And so taking from that experience, he decided to write a book
Yoni, I don't know. I didn't want to interrupt you while you're speaking in Amharic. We also have people who don't understand Amharic. So can you briefly summarize what you said for an Amharic speaking audience? Okay, I'm not listening about, there are people that are not listening Amharic. So let me explain the moment. Shall I explain from the start? Yeah, just briefly, like very, very briefly tell them, like, how did you start the book writing mission, and what was the reason, and also like the progress you made, and also the challenges that you experienced. Okay, let me start from introducing myself. My name is Johannes. I have graduated from Adama University, from my BSc degree from Adama University in 2009. Then in 2014, I've just joined my master's degree in information technology at the University of Gondar. So for the last 10 years, I have delivering courses. I've been working at University of Gondar in graduate one in the lecturer positions. I've been delivering different types of computer science courses. So on this time, once upon a time, just there will be when I was delivering a course, what you call a data structure course. The students are that they are not feeling good, and they are not understanding. Actually, the course by itself is the backbone of the computer science by itself. So they have refusing, and they have what I'm supposed to say. For the dean office, they are accusing me for the dean office. So the problem is that it's quite difficult. The way he delivering the course is quite difficult. So at that moment, I just learned from this environment. So there is a way how to deliver this course is the best scenarios. The first thing is, the main thing is, just the challenging is, one is the problem is just language. So for simplifying this thing is, I'm using the some kind of, why I'm not writing this kind of problem by writing the C++ programming in Amharic by the native language for easily understanding of the what's programming by itself, what's behind the scene. There are different kinds of concepts behind the scene of what's programming. It's not actually elementary thing. There are different things happen at the back side of what's computer system. So on this time, then, in 2011, in an Ethiopian calendar, I have been in serious car accident. So in that time, for the sake of not being happen in the what you call it, the what you call it, nothing happening in the stress, for not developing stress, then I'm starting to write one page. Then on the next day, two pages. Finally, at the end of the day, I have been in the trauma in different kind of problems. For 1 year, I have been writing this kind of book in Amharic. I have by developing different kind of words, Amharic word, by translating my own words. So finally, at the end of the after recovery, I'm compiling the document. So after the compilation of the doc, the full book, delivering the book for my academicians, previous academicians from Addis Ababa University. The name of the first Dr. Milion Meshesha and Dr. Ayaleo, they were my previous teachers when I've been learning in my master's study. Then the second review phase is just I was delivering the three copies of the book for Addis Ababa University Press. So this is actually a blind kind of review.
it takes more than one and a half year for reviewing by Adisawa investors. But at the end of the day, one of the editor, the most, I just forget his name. They are actually accepting the kind of book, but he's calculating in Ethiopia. He said what he said is that I remember the word. In Ethiopia, there are 110 million people. Then among this, most of the readers are just not more than 1 million. Finally, among this, those of who are interested for programming are not 300 or 400. That's why we are not interested for publishing this book. Finally, I've asking different kind of organizations like Ethio Telecom, even my current working place, actually it's research institute, what we call it, space science, but they are not willing for supporting of this kind of documents. They have no any kind of previous experience. That's why finally I've just contacting with before 2 months I have contacting with Mr. Fakadu. He is willing fine to contact the editor to mobilize Yes Ethiopia team, and they have organizing team members. So I have willing fine to distribute this book freely for any kind of university students, youngsters who have interested for studying from the programming language from scratch. That's why I'm currently here. Thank you very much, okay. Thank you, Brother Yoni. I hope the English speaking audience also have an idea about what is this book about, why Yoni started writing it, and also the challenges have been facing. As you know, a lot of people who publish books, they think about the market, how much money we make, or how many people are going to read it, or these kind of things. But those of us in the academic environment, we know that not every book is written for the general public. There are people who study computer science, there are people focusing on a specific field of studies. And as much as we can, we need to serve them the best so that they can get the best out of the teaching and learning. Also, they grow and then contribute to the society. So, Brother Johannes, we really thank you a lot for taking your time to write this book, an academic book that would make it easier for students to understand, because they have only English. Maybe they are not good in English. And then, of course, you gave them an option to understand the subject with their language. We also understand the challenge of publishing, that a lot of businesses are not interested in this kind of materials. So, but for Yes Ethiopia, Youth and Education Support Service Ethiopia, for us, we want the Ethiopian youth, in general, the African youth, to be very critical about their spendings, about their time, about their engagements, and also about their field of studies. So in order to promote the science, in order to really get the subjects, especially scientific teachings, you know, best serve the community, we need to see how to translate the languages, the teachings, everything into our context. You know, of course, we speak in English, we learn in English. It doesn't mean that our community is going to be getting the services from us in English. So we need to know, we need to find ways to translate whatever language, whatever resources available to the local context. Also value what people speak on the ground. See, we might communicate in English or in other French or all these very big international languages, but at the end of the day, we know the best way to serve our people is with our language, right? So we need to know how to translate the science into local context. So thanks so much. And now I think Mahalit is also there. In this forum, in Yes Ethiopia, we can discuss a lot of things, but at the end of the day, we value our discussion based on how much action we take. You can discuss all the different problems or all the different ideas available, but are we willing to take an action, even if it's so small? What Brahanu, our brother Johannes just shared with us is an example. We discuss an idea and then we find a common ground, then we take action.
So we have seen this book is very important for Yes Ethiopia. And this is an opportunity for us to support and also to teach the young people, to teach the audience that there are places where we need to spend the maximum resources because it's worse for the population. It's worse for the country and for especially emerging scholars. So thank you so much, brother. Antene and Mahi, now we want to hear from you in terms of the fundraising, how much money we raised during the past 4 or 5 months. I mean, 5 weeks. We tried to reach a target of 40,000 Ethiopian birr. This is like, I think in terms of US dollar, this is about 400 US dollars. And we really struggled to reach there because attitude of the people we know. It's not mean Ethiopian people or in general, the people in this audience don't have resources, but the mindset of the people, we are used to donating money when we say someone is going to die or, you know, someone don't have food or someone is in a big problem or the like. When it comes to books and knowledge, we know our minds, our attitude is not there. That's why we wanted to underscore the effort taken by Johannes, that this is very important and we need to take the time, discuss it, and then take action. So, Antene, yeah, I would be happy to hear from you. How was the experience of fundraising? I know it's been a lot of fun. And yeah, I had your names and your bank number on the LinkedIn platform. And I'm very sure you learned from this process because at the end of the day, we want to learn. So first, Antene, continue, and then Mahale. Just want to hear the total fundraiser and also the experiences we learned. Hi, Fike. Again, good morning, good afternoon, everybody. So the fundraising on my side, and I in my end is just $200, $200. So my experience is very bad because this is my first time to just organize this type of fundraise. Regardless of our effort, I think we didn't get what we expected. That's for me, it's I mean, it's a bad experience and I'm not happy what we did so far. So, but so far I have $200 in my bank right now. That's like, it's from me and Tizita, that's it. Yeah. So I'm really ashamed on people living outside of a country, especially in Europe and America. They should contribute for this such important goal. That's what it is. So we cannot do anything further. So today we have to close these issues. But for sure, Johannes will get the amount what we plan to give him. But our aim was just to collect more money. Like maybe my expectation was we could collect about 80,000, like 100,000. That was my expectation, but it was not. I mean, we didn't get that much money, so sorry for that. Other than that, I have a few questions for Johannes. So now we will close these issues today, and Johannes will give us, he will give to you like the book, the PDF. And on forward, like we will distribute the book in high school or in universities, wherever that should be accessible. My question is, Johannes, this book is targeted for university students or high school students. So you should tell us the aim of the book, like the level of the book. I mean, it's an intermediate level or it's like a higher level or at a beginner level. So where this book should be distributed? Because we have to be confident when we distribute the book in a university to be said that this is an important book for university students. Or if it's compatible with just only for beginner, like high school student, we can contribute, I mean, distribute this book only for high school. Another one is, I see that the outline, the outline is in Amharic, but the script also in Amharic or the script in English. So I hope you had like some
examples. The book maybe have some examples. So those examples are in Amharic or like it's written in English script. I mean the script. I know the outline, the explanation is, I expected it's in English. I mean, sorry, in Amharic, but I don't know the in the script, how you write. It may be in Amharic, I don't know. And also, do we have that platform? For instance, to run a C++, I don't know more than you, but there is some, I think, some software we need to use, just a platform to put the script, right? So do we have that platform as well? So just I have those two questions. So I need just, I mean, this is not for me. Like, it's good for you to Fike, to be confident to distribute the book in university level or high school level, wherever this book fit. Yeah, thank you. Thank you, Antana. Yeah, about the fundraising, you know, one of the things, one of the major reasons why today I said the celebration is sometimes we aim, let's say, to get 100, but we end up getting 5 or 6. Now, the young people in this audience, we need to learn how to celebrate a very, very small success, which might not be to the level of our expectation. ብዙ ጊዜ የጠበቅነው መቶ ቢሆን የምናገኘው አምስት ወይ ስድስት ይሆናል ማለት ነው። እቺን ስድስት ሰለብሬት ማድረግ ነው ለእኛ ትልቁ ፈተና እና that's why I intentionally say it today, our agenda is to celebrate progress. We know we achieved only 5 out of 100. 95% is not success. But we need to, you know, think in that direction to celebrate a very small progress. Only 2 people out of all this, the diaspora people, fundraised because they know me and they know Ethiopia and they trust it. Well, the others maybe didn't get the information. Or we say, okay, everybody was empty pocket and they're like, we're fine. We keep going. As we say, Ethiopia have its foundation on knowledge and resource and time. I mean, knowledge, experience, and time, not on financial donations or the like. We ask ourselves and we tell to our young people, what do you do when no one is willing to sponsor your idea? That is the challenge Ethiopia is trying to promote. How do you grow if no one is going to sponsor your project? What do you do if you are not employed? No one is willing to employ you. What do you do? Are you going to stop? Are you going to go home and, you know, get depressed? No, there are a lot of ways we can just keep growing, just using our knowledge and our time. Of course, the combination of knowledge and time can make money, right? So that's why now, Antana, I'll come later to the explanation about the progress you did, how much you've been helping, and please don't feel disappointed because we know how much mentorship and free service you have been providing to the Ethiopia families. I know fundraising is a very annoying and challenging mission, especially for nonprofits. And that's why we choose to think in direction of knowledge and time rather than financial resource contribution. But Johannes, go ahead and answer the question about the availability of like a platform to implement this thing. And also if everything is in Amharic or still you have some things written in English. ዮሐንስ ቀጥልና ከዛ ለመሀል ይሰጣለሁ። Thank you, Auntie, for your question. So the first thing I'm not expecting, by the way, when I'm just meeting the Fugue, the first thing is sometimes you just get some kind of things from, it's not about the aim of the book when I'm writing is supporting any kind of people, just especially for university students. I've seen different kind of students when they are challenging what's programming course, because it will be delivered this course for engineers, any kind of computer science or IT, information system students, they will take this course for the first time. So they have frustrated when they are taking this course. So to tackle this problem, have targeting to write this book. Actually, I know that it's challenging, but I'm facing this problem. So it's just like the book is just like my son, because any kind of I have just written for
starting from the beginners up to the advanced, because all the book have starting from the what's the behind the computer system, starting from that, what's programming language behind this, all the things I've written on the book. You'll see that all the details when you get reached, when the book is published and get reached to you. Trust me, I'm quite confidential. You just love it from, and the book is just quite perfect. Even when I've read it again, I'm just, I'm just asking myself, do I'm writing this kind of text? I'm asking myself a lot of time. So trust me, Ante, for your surprise, it's actually perfect kind of book, trust me. Even one of my previous teacher, Dr. Emilian, he just stand up from his chair actually and hug me. When you have read it, when you have just how many kind of books you have read for this, you have asked me this kind of question. So I'm quite confidential for about the content of the book. Now to the your question, the target of the book is just the audience of the book is targeting. I'm targeting for the beginners to the advanced, even for the teachers, for the youngsters, for the university students, because from scratch programming needs some kind of content. It means that's why I'm writing this book from starting to the big advanced kind of level. So firstly, everybody loves that the book is written for the beginners, also advanced kind of users, is the first question. For the second one, there are maybe students that are there in C++ programming, when I'm writing the examples, by the way, I'm using English kind of the syntax and semantics are English, because C++ IDE or compiler or my programming itself does not accept UTF-8 encoding. Amharic is by default, by the way, UTF-8 encoding. They are not accepting this kind of characters. But as I previously mentioned that, the main target is how to simplify when I'm delivering courses, programming courses. That's why in the next future, we have just creating our UTF-8 accepted kind of characters, IDs. Well, I have a plan actually. But for the first time at the startup, I have just planning for writing this book, any kind of words I've translated to the Amharic words. I'm using different kind of mechanisms you'll see in the book. So for the examples, I'm just using English kind of the syntax and semantics are English, because by itself, C++ programming, there have the keywords and blah, blah, blah kind of things are, they are English, still they are English. But for the future, they might be our students, our kind of the coming generation, they have taken this. By taking this, they have changed into the translators, compilers. They are designing this kind of concept. I mean, have ambition for creating this kind of generation. So at this moment, I have writing this, all the things are Amharic, but the syntax, the examples are English, because C++ compiler or kind of things are English. The creator also, they have from the Yemeta, but in Kengizania, I'm not using this kind of, I'm not translating that. I cannot do this later. But for the near future, I have a plan for doing this. Thank you very much, Antish. Thank you. What about Mahalit? We'll come to the discussions. Ante, you can ask later, like after we close the question about the fundraiser. And the audience can also ask anything content related, target related, and also what are the next steps, or if people would like to collaborate with you. We'll make it open, but let's close the fundraising question now. Mahalit, if you could summarize, like,
What was the experience of fundraising from Ethiopia? I know it's the first time for you also to engage in fundraising, at least for Ethiopia. What did you learn from it? Good evening, good morning, everyone. Welcome, welcome, Mahi. Good evening. Yeah, the fundraising was my first time. I haven't fundraised before, even in Ethiopia or in other platforms. The fundraising was I can't say because the community here in Ethiopia are most of the members are students. I expected that they couldn't have contributed that much, but I'm sure more than 15% have contributed what they have, even if small. Or there are also different some other people that contributed about around 2,000, even more than that. But there are about 50 people. I don't have their names. Just overall, the fundraising was hard. Even if we were posting different posts in here in on LinkedIn, at least for this week, no one is contributing until Saturday when Fike is talking. They will be contributing, and that is how it's going. Amount contributed until now is 14,800 birr. And that is the update. Yeah. Thank you. Thanks so much, Mahi. As you know, in Ethiopia, as I said earlier, our major aim is just to learn from very, very small progress. That's how we grew. That's how Ethiopia reached to this stage. For example, our weekly session, as you know, today is week number 85. When we started, it was very, very small. It was just like me and three or four people together. Gradually, we have been growing and growing and growing. Now, on average, every week, we have about 200 people attending this session. So that's how ideas grow. When it comes to financial commitment, the mindset of our people is a very big challenge. People donate. I see people donate in different platforms. The topic people are interested in are like life-threatening. Let's say someone is going to die or, you know, there are a lot of these emotional things. And then people play with emotions of the audience, and then they get different donations or the like. That's not the aim of Ethiopia. We never want to do those kind of things. Well, we target subjects which are not paid at, like attention, like the writing academic books. It's not very common. The most written and the most marketed books are emotional books. It's either about love, or it's either about some crimes, or about some detective stories, or this kind of romantic things, and that's things that talk to the emotions of people, not subjects which require critical thinking or not academic books. We know, but there are specific audience looking for this, and yes, Ethiopia is interested in this kind of things because we are youth and education mission. We are not, let's say, a film industry, or we are not a celebrity group, or we are a group of academicians, we are a group of teachers. We are a group of students, and we are a group of professionals. So we value professional growth and professional development. So Mahi, thank you very much. I'm very happy for the opportunity to know you and Antenna, because when we become part of the mission, when we try to take action, when we try to fundraise and the like, we also understand the pains other people are going through. It's not easy to run a non-profit, you know. If we pay, if we have resources, and if we show some profit margin, a lot of businesses would line up with us. But
everything might not fit into the market agenda. There are topics which need special attention. Like if I ask, let's say, people to pay for to join this session today, I know a lot of young people who would like to grow don't get the chance. I would exclude the less capable, then I give privilege to those who can pay. But that's not the mission of Yes Ethiopia. That's why we do what we do without payment, and we promote nonprofits. So right now we have $200, which is about 200,000, I mean 20,000 birr, plus 14,000 from Ethiopia, 14,800. Together we have 34,800. Last time I contributed 1,000, now I'll add one, so it's going to be 35,800. Still we need some, at least we need 4,000, 5,000 birr. Is there one person who's willing to fill this gap so that we say we meet 100? We accomplished our 100 targets still. 35 out of 40,000 is about, I think, 90 or 85%. We are in A range, so we accomplished big. But can we make it 100 and then close this topic? Yeah, Yoni, you will speak later. The መቶ አርገነው እንጨርስ 100% እናርገው 40 ሺህ ሞልቷል እንበል አሁን ያለን 34800 ብር ነው እና 6000 ብር ቢጨምርበት ይሞላል ደሞዝ ላልደረሰ እኔም ለደሞዝ ነው ቀጠሮ ያረኩትና እንደዛ እንዳይሆን አንድ ሰው ይሄንን ጋፕ ይሞላልኝ የቀረውን 6000 ብቻ 6000ን ብቻ ዮሐንስ ለዮሐንስ እድል አልሰጠ 6000ን ለማዋጣት ብቻ 6000 ብር ጎሎናል 6000 ብሩን አሁን ለማህሌት መልአክ ትችላላችሁ ከዛ 100% አኮምፕሊሽ አርገናል ብለን ዮሐንስ መጻፉን አሁን ሁሉ ይልክልኛል ይሄ ሴሽን ሲያልቅ ሶሻል ሚዲያ ላይ እናስቀምጣዋለን ታነቡታላችሁ አስተያየት ትሰጣላችሁ ኮምፒውተር ፕሮግራም ኤሪያ ያላችሁ ለሌሎች ተማሪዎቻችሁ ታዳርሳላችሁ ከዛሬ ጀምሮ መጻፉ አቬለብል ይሆናል ማለት ኦኬ እኛ ዮሐንስን ማበረታታት ስለፈለገን እንደገና እንዲህ አይነት እንዲለመድ ስለፈለገን እንዲህ አይነት ልምምድ እንዲመጣ አካዳሚክ መጻፍት የሚጽፉ you know እንደዚህ በጣም ያልታዩ ቦታዎችን ለሚያዩልን ወጣቶች ማበረታታት ስለፈለግን ነው there is nothing people donate to us እሺ 2000 ማስገባት ይችላልው ብላኛለች አንድ ህታችን ሰላም ወይ ትባል 2000 እንት ደረሰ ማለት ነው ማለት የባንክ ቁጥርሽን ድጋሜ ትነግሪኛለሽ አንዴ አሁኑኑ እንዲልኩልሽ አያለሽ ቅርታ እንደሜ ካሲም እንተ ባለፈው አዋጣለሁ ስላልክ ደጋግመም ይያዋጣ ስላለ አንተን እንት ማረግ አልፈልኩም ያለሁን ቦታ ራቅሩቅ ቦታ ላይ ስለሆነ ቆላ አንተ ለጊዜው ያዝል አድርግ ማሂ ባንክ ቁጥርሽ ንገሪ ማሂ እየሰማሁሽ አይደለም ባንክ ቁጥርሽ እሺ ፍቄ 1000 ብሎ እንደሚጀምር አውቃለሁ 1500 1000 እርግጠኛ ለሆን ያየው ልናገር ብዬ እሺ 1526 1424 ማለት ሰይፉ ፈለቀ አይደል ማለት ሰይፉ ፈለቀ ብላችሁ አሁኑኑ እሺ አንድ ሌላ ወንድሜ 500 ብር ብሏል 2500 ሆኗል ማለት ነው ባንክ ቁጥሯ 1526 1424 ነው የሚሆነው 40 ሺህ ብር ነው ወልተም እንወጣው በጣም ብዙ ብር አይደለም አሁን ከ 2500 ስንጨምርበት 34800 ነበር የኔ ስለምቆይ ድሮፕ አርጌዋለሁ የኔ ሌላ ጊዜ ለሌላ ዛሬ ደግሞ ሌላ ፈንድሬዚንግ ስላለን ወደ እንደዛ እንሄዳለንና 2500 ስንጨምርበት ስንት ሆነ ወይኔ ሂሳብ ድሮ ሂሳብ ጥሩ ውጤት ነበረኝ ግን አሁን አብሮይ አልፈጥን ብሎኛል 38 ነው የሚሆነው 36 37 ነው 37300 ይመስለኛል ባልሳሳት 1526 1424 1526 1424 ነው ቁጥሯ ኢትዮጵያ ንግድ ባንክ 1526 1424 ማህሌት ሰይፉ ፈለቀ ነው የሚለው ና
40,000 ብለን 40,000 ያለው ወቁ ወይ መጻፉ ቢሸጥበት ሳይሆን ልጅ ያወጣውን ወጪዎች ነው እየመለስንለት ያለ ነው እና በነፃ ነው እየሰጠ ያለ እሺ ሽያጭ አይደለም ምንም ገንዘብ አይደለም እየሰጠ ነው ያለ ነው ያወጣው በተለያየ አጋጣሚ ያወጣቸውን ብሮች ደምረን 40,000 ብር ነው የመጣው እሱን የሰጠ ነው ወንድማችን መጽሐፉን በነፃ ነው ለኢትዮጵያ ወጣቶች የሰጠው አንደኛ እስቲ ሁላችሁ ለዮኒ እና ይህንን ስራ ሲያስተባብሩ ለነበሩት ለማህሌትና ለአንተነህ የልብ ምልክቱን አብሩልን ነበርቱ በላቸው በሏቸው እንዳልኳችሁ ትንሽ ናት እቺ ዛሬ ያደረግናት ትንሽ ፕሮግረስ ናት ወጣቶች ይህን እንዲለማመዱ ስለንፈልግ ነው በትንሽ ማደግ በትንሽ ነገሮችን ማድረግ ለስኬት ያደርሳል ዛሬ ጀምረህ ዛሬ ሆኖ ሀሳብህ ኤቭሪባዲ ኢንትረስትድ ሆኖ 1,000 ወር ምናምን ፈንድሬዝ ላታደርግ ትችላለህ ማለት ነው ረዳችሁኝ እና ለዛ ነው እና ከኢንቦክስ ላይ ጻፉልኝ እስቲ አሁን ኦልሞስት የቀረኝ ላይክ 37 አካባቢ ነው ያለ ነው እና 3,000 ቢገኝ 40,000 ሞላን ማለት ነው በቃ እግዚአብሔር ይመስገን 100 ለ100 100 ከ100 ቅዳችን ነው ሆኗል እና የገንዘቡ ብዛት አይደለም ዋናው ነገር ለወጣቱ የምንሰጠው ቫልዩ ከዚህ ውስጥ አንባቢዎች ከዚህ መጽሐፍ የሚያገኙት ነው ቶቸዋል እና ብዙ በተለይ በሳይንሱ ሴክተር የጠነከሩ ኢትዮጵያውያን በጣም ያስፈልጉናል ሌላ ዓለም እኮ ወንድሞች ጥሎን ሄዷል በጣም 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 እኛ ገና ዛሬ ያለንበት እኔ ከዩኒቨርሲቲ ነው የመጣሁት ትምህርት ቤቶቻችን ካሪኩለማችን ምን እንደሚመስል አውቀዋለሁ ውስጡን ማለት የሚያንገበግበኝ ነገር እሱ ነው እንደ አንድ መምህር ሳየው ሌላው ዓለም እየሰራ ያለውና የኛ ደግሞ ምን እንደሆነ ስለማውቅ እቺን ትንሽዋል እንዲህ አይነት ሐሳቦችን ማናን እንትን ማናደርግ ከሆነ ዝም ብለን እየተቆጨን ነው ዛት ምንለው ማለት you know እና ኢንቦክስ ላይ ጻፉልኝ በውስጥ መልእክት ጻፉልኝ አሁን የቀረን 3,000 ብር ነው 3,000 ብር ካገኘን 40,000 ሞላን ማለት ነው ይበቃል ከዛ ዮኒ መጻፉን የሼር እንዲያረግልን አረግና ቴንክ ዩ 1,000 ከወንድሜ ከተሾመ 1,000 ቃል ተገብቷል አሁን 38,300 ደርሰናል ማለት ነው 38,300 ደርሰናል ቴንክ ዩ ብራዘር ተሾመ ባንክ ቁጥሯ 1,526,14,24 ነው ቴንክ ዩ በጣም በጣም እናመሰግናለን ማለት ሰይፉ ፈለቀ ነው የሚለው እሺ ስንት ደርሰናል 38,300 ብር ደርሰናል የቀረን 2,000 ብር ብቻ ነው 2,000 ብር ካገኘን 40,000 ሞላን 100 ከ100 እቅዳችን እውን ሆኗል ወንድሜ አንተነህ እና እህቴ ማህሌት እንደዚሁም ዮኒ ትልቅ ምስጋና እያደረግን በቴክስት መሴጅ ነው የምትልኩልኝ በውስጥ መልእክት አንዳንዶቻችሁ አይኖ ስማችሁ እንዲነገር አትፈልጉም ይገባኛል ላይክ ተርፎን ምናምን የምንሰጥ ሊመስልብን ይችላል አይደለም ምንም ነገር ያን ያህል የተረፈ ሰው የለም እውነቱን ለመናገር ብዙ አይነት አብዛኛው ሰው በተለይ አሁን ባለው እንደምታውቁት የጸጥታው ምኑ ችግር ስላለ ኤቭሪባዲ ጋ ቻሌንጅ አለ ግን ብዙ ሆነን ደግሞ እንደዚህ ሼር ስናደርጋት ስለሚደረግ ነው እኔ ሰው ማስጨነቅ አልፈልግም ሁለት ሺህ ብር የቀረኝ አንድ ሰው ካገኘው ይህን አጀንዳ ጨርሰን ሴሌብሬት አድርገን እንወጣለን ማለት የዮሐንስን ቶፒክ እንዘጋለን እዚህ ጋር እየጠበኩኝ ነው በውስጥ መልእክት ነው እየጠበኩ ያለሁት ቴንክ ዩ ሶ ማች ብራዘር ሲስተርስ ዞስ ኦፍ ዩ ሁ ዶኔትድ ሁ ሀቭ ቢን ዊዝ አስ ሼር ያደርጋችሁ who wish us success you know there might be someone who is really interested to donate maybe they don't have the money in the pocket may like I'm one of those guys I wish I just close this thing like even sponsor everything from my pocket and then get this thing done but I'm not at that stage now as you know I'm also going to school and then I have different expenses coming my way so but I wanted to mention this because I know in this room there are people who would like to contribute but they don't have the money you know so yeah you are not alone you are not the only one myself I have this feeling I want to contribute but I don't have okay እንደዚህ አለ እና we really understand እንዳናስጨንቃችሁ ብዬ
So 2000 is the last I'm waiting for. So send me an inbox and let's celebrate. Kasi buzu salawata hanu anta zimme alku. Anta nem salawata hanu zimme alku. Anta nditawat alfalligu. La kaliluchu no falligu. Mekanyaz wandande ninda adalgalu. Let's say when I'm doing something, let's say I start a fundraiser and the like, then people might not see it. Then I say, okay, let me do it myself. That is not actually leading a mission. When you are leading a mission, if you, everything is done by you, still it's not a shared mission. So rather than 1% donating for 8,000, I would like to get 10, let's say, from 400 different people. Because we are sharing a mission. We are not just contributing. We are sharing it among small amount of donations across a lot of people. Not just one from, let's say, we could get 40,000 from 1%, but it's not a shared mission. That's not what we want to do in Yes Ethiopia. We want to make what we do kind of a shared mission, okay? So, just 2,000, and then we'll continue to the next agenda. No, you need to be going. You don't have to. Shoulder in the aragal for legal. Lazino, yawa to ten and Kasim and the GS at Twachel. Kasim antenna and dazi, Kazifit yawa touch it in the Gavin the Tawat 12 legal. No, that's not the way we went to work. And so, like Anam of that eleven mal. Leluch didn't dig a new maragal. Thank you. Yeah, tenan cerdas anak lihin agenda ziga zak tenan. Icin ekaracun salah assessment sih tu sempat tu ni ada, no? Mungkin dia arwah sih. Di lak nader galan, na arwah tasak tu albelen. Endo sado 100% achieve arganal. Congratulations to everybody, and let's celebrate it. Na final remark bica, final remark. Enen agenda kemas gati bafit. And so ulat so final remark setallo. Tasak tu. Masafun Yoni by email ilikilinya lawan email ilikilatallo ke mahi ya antena anciga berisilik yallon pada su account pada Johannes account ilikyalish Johannes masafun lani ilikar za ane masafun by linkedin lay maragawallo inya telegram group lay maragawallo facebook lay nurar ay mannum so copy paste share lay maragawichila content makayar bichano maichalo malan content ulikayar indaichil pdf fargan ilikallan. People even like that. Surely, I go to London. But these days, again, man, I'm really an ear. Content is clear. I'm building nothing here. I'm seeing. I'm not even better. I'm better. Like that. Now, my own state. Carla, Chueva. Let me share. Shall never. Carla, or my name. Our niya. Ne, baby. Niya. Ye. No. Ne. Dalen. But today, my own. Valve. It. Touch. It. O. P. Computer science. Valve. Which. Mahabir. Carla. This is the time. Mahabir. At. Rasa. Chone. Me. Asa. You. Bet. We. Defeat. Me. Ma. Tubet. Really. Ye. My own. Valve. It. Me. O. Dubbas. Saat. Mar. Ini agenda, begitu pun computer science, bala mayat mahabur nampar, handil madera gian nampar. Nau kalian indah ager yang nampar sembuta. Science, bermaya mahabrat, ieta nak kira mahabur sebab dalil lain nau kalian. Abzanya cipto pun mayat, tangkara bermaya mahabur, elah cok. Gila sabuj nongji alud, tangkara institution mufteral jalan nampar. Lazi, itu pun utta tu cienin ditas tahu fandikar. And ye geografi mas aftas, apa sih bala geografi bala mayat mahabur. Anda semua fiziks bisaf, ya fiziks balam ya cuma haber. Anda semua ekonomiks kasaf, ekonomiks balam ya cuma haber. Ya tena hono anda semua bisaf, ya tena balam ya cuma haber. No, kami ayo malas. Ini niya, ini aynet. Ini by nutrition moya mau ko alle niya leadership. Ya tawar kuno zaga tenish, zaga kawabi contribute larak cilan. Ini masaf, ambil betulun. I have no idea. I'm not a programmer. I'm not a computer scientist. I cannot comment. The only thing I do is to make this mission available to the young leaders and to the future computer professionals. So, ihenen indezza and ittasubu fadligallo. Yemoya walabe sabsabbe bilachu mahaber mitfatrubbet agatami zare alle. Iyandandachu betefarrakachubbet moya inya hager ust moya mahaber alle weis yellem bile rasen tayik. Anta betemarkbet moya, anchi betemarshibbet moya, tankarra yemoya mahaber eskelelle dres ihe moya indayadid honwal malen. Ulla cina merasa cuma tak ada pun bayar nubat moya, ye moya mahabur esfer lagi na, moya undi adik, masa afton ditatamu, hari kula mundi syasha, balu moya itu syale demo undi agi, itu syale lagi itu undi agalah,
But I'm forward looking on curriculum, yet a shall and the other. Madame Miago, my mother. Cacole you can university with Chimbalai mother. Such a? Can? Now, Carlin, Minihal Fazaza people, the one mother, when it comes to Ndian and Nagaruch, and Ebagils, and in Rasin, Miss Sally are given a gratu, it's my weakest point, mother. And then the Valomea, till look at the Camagonde, Yemoya Mahabar in it and a crawler. Bichain over Kamitagitomar, the Zadamumi Balagaret get in. Tell Alam, Cadamoni Hedo, Dindian and Nagaruch, Madame Salemisarunona, like as him listen Nak as Antene, as Zamahi Masgaon. Johannes Taraglinyan. Okay, Fike, isamal? Ah, isamal, okay. Thank you, brother. Batam Basaganan Lohun, Batam Desimil Kanozare, Masakatachin, Ade Johannesen, Kwan de Namata, who is Ethiopia Lalo, good Johannesen and as subnever, as state in the Berenina, sure. Lay Johannes Low, come and listen. Buzu Barrochen in Dankwaqua, Ijichin, Lihila Masatam, Brob and Ankwak Togan in Delta Cafatalet. Gin wadees Ethiopia simata biyans bazza bafallego yihun balfallego malku bihon ankwaqto barru sikafetlet yetesemawun desta mesmat fallegallo lelaw lesu aynet tsahafiwoch inde aynet platform wem indesu mesefaw hasabachawun yizo yeminkaratetu tru liror ichilal wem lemitekem yihone hasab liroracho ichilal indezi ankwaqto ankwaqto leserechacho sewoch ይህ ፕላትፎርም እንዴት አርጎ ይገልጽላችኋል ወይም ምን ተሰማህ ለማለት ፈልጋለሁ ዮሐንስን ምክንያቱም በጣም ገርሞኛል የሞያ ማህበር እንኳን አልከፈት ያለ ነው በራሱ ሞያ ማህበር ግን ይህ ፕላትፎርም በዛሬው ዕለት አነሳስቶታል ብዬ ገምታለሁ ብዙ ለመጻፍ ሞራል ሰጥቶታል ብዬ ገምታለሁ ገንዘብ አግኝቷል ሳይሆን ሞራል ኦኬ ይሄ ሐሳቤ ተቀባይነት አግኝቷል ስለዚህ መከታተልልብ ብሎ የሚያስችለው ሞራል እንዳገኘ ገምታለሁ ሰዎች ገንዘብ ብቻ አይደለም ሞራልም ያስፈልጋል ለቀጣይ ስራቸው አሳሰባቸው አመለካከታቸው ያስፈልጋቸዋልና ዮሐንስ ምን ተሰማህ ብዙ በር አንኳክቶ አንኳክቶ እንዴ አለ ወደ ኢትዮጵያ መጣህ የኢትዮጵያ ፕላትፎርም ደግሞ መኖሩ ለዛሬው በቅታል ብዙ ጊዜ ቢያቆይህም በቅታልና እንዳንተ ሐሳብ ይዘው ብዙ በር አንኳክቶ አልከፈትላቸው ብሎ ተስፋ ቆርጠው ቁጭ ያሉ ልጆች ካሉ ይሄንን ፕላትፎርም እንዴት አገኘው እንዴት ተገልጽላችኋል ይሄን ነው ታንክ ዩ ፍቄ ታንክ ሶ ማች ዮኒ ማስተዋሻውን ያዝና ተመልሳለህ አንተ ነህ ከዛ ወደ ማይ ሄዳለህ ዮኒ ተከለል አርገ ተመልሳለህ አንተ ነህ መከተል ይችላል እሺ ፍቄ ታንክ ዩ ቨሪ ማች Johannes Lanabaran La Yalarako contribution, but I'm on behalf of like Belenya Fundraiser Committee Samasa Granalo. Yasavano by Sakan Fikalo Novaka, Yamincharo Nagar, no one no Nagar, Yan Nagar Arganan. Kadimita Yakuntiakoch demo. I know Nazan, Aunanti Amelas Commels in Duan de Michiri Gabtonial again, Daniel Wachim, Gils and Duan Feligeno, Yoandande Amarignano Sibal. ኮዲችም በማማርኛ እንደ ብሎ የሚያስሰው ይመስላል ግን ያን እንደማይሆን አቃለሁ እና ኦኬ ነው ተየኩ ማለት ሌሎች ግልጽ እንዲሆን ካንተ ከባለቤቱ እንዲወጣ ማለት ነው ምን የሚፈልገው ነገር ያ ነገር ለት ይሰራል የሚለው ነው እንጂ ድሮ ታስተውሱ ከሆነ ኬሚስትሪ ስንማር በማማርኛ ሆኖ በሰባት ያክፍል ኤሌመንት የሚጻፈው ወይም ደግሞ ሪአክሽን የሚጻፈው በመንደ ነው በእንግሊዘኛ ነውና የኛ ያሉኑ ነገሮች አሉ ገና ብዙ መስራት ያለብን እሱ የኛ ድክመት ማለት የኛ ድክመት ነው ወደፊት እነዚያ ነገሮች በሚስተካከሉበት ሰዓት ፉሊ በእኛ ላንጉዌጅ ፋንክሽናል እናረጋለን የሚል ግምት አለኛ ተስፋልኝ አሁን በእነቱ ጀነሬሽኖች ማለት ነው ስለዚህ ይሄ የመጀመሪያ ርምጃ ነው ትልቅ ስራ ነው የሰራው በጣም እናመሰግናለን ማለት ነው ፍቄ ለማህሌት አሁን 24 ሺህ ብር ልከላታለሁ እኔ ይደርሳታል አሁኑ በኢትዮጵያ ብር 24 ሺህ ብር ልከላታለሁ እንግዲህ ካውን ከስካውን ደስ ከተዋጣው ጋር ሆኖ አሁኑ ስታት ልክለታለብ ይየ ነው አሁን ለምን ማለት በቃ ዛሬ ሁሉንም ክሎዝ ማድረግ ስላለብን ማለት ነው ከኔ ያለውን እዚህ ጋር የተኮሌክት ያረኩትን አጠቃላይ ወደ የሚያው 20 ሺህ ብር የሚሆን ብር ልክለታለሁ እሺ ደርሳታል እንግዲህ ከነበረው ብር ጋር ተደምሮ ይሰጣል ማለት ነው
ሌላ ብዙም ጥያቄ የለኝም። ሌሎቻችሁ ላረጋችሁት በተለይ ኢትዮጵያ ያላችሁ ኮንትሪቢዩት ያረጋችሁት ነገር ቀላል አይደለም። ሆነን ለመናገር በጣም ነው የበለጣችሁን እዚህ ካለኖች ተሽላችሁ ነው የተገኛችሁት ማለት ነው። ነገርየው መኖር መስጠት መኖር ይችላል አይደለም መስጠት ያለባችሁ ሳይኖራችሁ ሲኖር የሰጠማ ምንም ትርጉም የለውም እና ሳይኖረን ነው ማካፈል ያለብን ያ ነው ልባችንን ለኛም ደስ የሚለን ሳይኖረን ሲሰጥ ነው ይያለ ከሰጠው it doesn't make sense ሳይኖር ሲሰጥ ግን በጣም መቀማረጥ ካለይ ስለማካፈል ነው ማካፈልም አይደለም የኛው አክቹአሊ አብረን ማደግ ነው በቃ ይሄ ነገር ለነገር ይጣቀመን ይችላል አንድ ሰውየው ለእንተና የነገረው ምንድነው ቀደም ያለ 300 ተማሪ ተጠቃሚ ያለው ያ ያላወቀው ሰውየው ምን መሰላችሁ ለምሳሌ ዙከንበርግ እነዚህ ምናን በመታውበት ሰዓት አንድ ሰው ነው ይሄንን እነ ፌስቡክ እንደዚህ ያሉ ፕላትፎርሞችን የፈጠሩ አንድ ሰው መጠቀሙ አገር ሊለውጥ የሚችል ነገር እንደሚችል አለማወቅ ነው ከዛም የሚመነጭ ነገር ነው እንጂ በብዛት አይደለም በጥራት ነው ዓለም እያደገች ያለችው ማለት ነውና ነገ ትልልቅ ልጆችን ተጠቅመውበት ትልልቅ ልጆች የሚወጡት እንዲወጡ ይወጣሉ ብዬ አስባለሁኝ ለነበረን ለዚህ ማለት በዚህ ኮንትሪቢዩሽን ላደረጋችሁት ለነበረን ኢንተራክሽን በጣም አድርጌ አመሰግናለሁ ቴንክ ዩ ፍቄ ቴንክ ዩ እግዚአብሔር ስትልን ወንድማንቴ ቴንክ ዩ ሶ ማች ዊ አር ኦልሞስት ዴር ሶ ማሂ ኮንቲኒው አንድ ዴን ዊል ላይክ ክሎዝ ዲስ አጀንዳ ኤንድ ኮንቲኒው ቱ አዘር ዲስከሽንስ ሶ My brother Zamach will continue after Mahle. Thank you, Antana. I really thank you a lot. Ante la cover darsal niga harat shibir gabtal. Na hullum my hullum contribute yaragon saw bemejemera mamesken felgallo. ያው ይታወቃል እዚህ ኢትዮጵያ ላይ ያለው አብዛኛው ተማሪ ነው ያው ተርፎት ሳይሆን ይሄንን ሐሳቡ ገብቷቸው እንት እንዳረጉ ያው ስለምናቅ ለዛ ቴንክ ዩ ሲቀጥል ደግሞ አይ አም ሃፒ እዚ ላይ በመሳተፌ መጀመሪያ ኢትዮጵያ ስጋ መጀመሪያ ሰጠኝ ስራ ነው እና በጣም አይ አም ሃፒ ዮሐንስንም እናንተንም ስላወቀኳችሁ በጣም ደስተኛ ነኝ በዚህ ፈንድሬዚንግ አማካኝነት እና ቴንክ ዩ አሁን ሚላክ ብር ስላለ አፕዴቱን ቼክ አርጌ ትንሽ ቆይቼ እናገራለሁ ቴንክ ዩ ሶ ማች ማሂ እጅግ እናመሰግናለን እንግዲህ የኛ ደግሞ ያንቺን አይነት ዩ ኖ ከኋላ የመጡ ያሉ መሪዎችን ተተኪ ትውልድ ማየት ነው እኔ በጣም ደስ የሚለኝ እኔ አሁን ላይክ እናንተ ወደፊት መጣችሁ ስራው ላይ ተሳትፋችሁ ምንም ይሁን ሞክራችሁ እንደዚህ ስናይ እጅግ ደስ ይለኛል በጣም ነው አመሰግናችሁ እግዚአብሔር ይስጥልኝ አንድሜ አንተነህም እጅግ አመሰግናለሁ በነገራችን ላይ አንተነህ ብዙ ልጆችን ሜንተር እያደረገ ነው ሜንተር ከሚያደርጋቸው ልጆች ኦልሞስት አንዱ ሰኪሮ አርጓል ስኮለርሺፕ አግኝቷል ከዛ በፊትም ብዙ ልጆችን ያግዛልና እሱንም በጣም እንድታመሰግኑልኝ ይፈልጋለሁ እንግዲህ የዚህ ነገር የአሜሪካ ነገር ኑሮ ታውቁታላችሁ አብዛኞቻችሁ ሰምታችኋል ምን ያህል ቢዚ እንደሚያደርግ ማለት ነው እና በተለይ ሜንተር ማድረግ ደግሞ ኢትስ ኖት ላይክ ማህበራዊ ሚዲያ ላይ የሆነ ነገር ጽፎ እንደመውጣት አይደለም ሪሊ ከሆነ ሰው ጋር ቁጭ ብሎ ከዛ ሰው ጋር ጊዜ ወስዶ ኦንላይን ተገናኝቶ የጻፉትን ጽሑፍ ማንበብ ወይም ምናምን በጣም ጊዜ የሚጨርስ ጉዳይ ነው ሜንተርሺፕ ማለት ነው እና አንተነህ ያንን ያደርጋል ሱ ሜንተር የሚያደርጋቸው ልጆች እዚህ ቤት ውስጥ አሉና ስለሆነት እጅግ አመሰግናለሁ ሁሉም ኢትዮጵያውያን በላይ በእያለንበት እንደዚህ ንቁ ሆነን ማንንም የተረፈ ጊዜ ያለው የለም እዚህ ቤት ማንንም ከኛ ካለን ጊዜ በላይ ትርፍ ሰዓት ያለው ሰው የለም በተለይና እንዲህ በሳምንት 30 40 ደቂቃ ወደፊት መጣችሁ እንትምታደርጉ ፎርዋርድ ከኛ ጋር ብትሰሩ በ30 40 ደቂቃ ውስጥ ለአንድን ሰው ህይወት ዓለምን መቀየር ባንችልም ለአንድ ሰው ህይወት ግን ትንሽ የተሻለ ነገር ማድረግ እንችላለን አንድ እርምጃ ወደፊት እንድንራመድ ማድረግ እንችላለን በእኛ ትንሽዬ ጥረት ምክንያት እግዚአብሔር ይመስገን እንዲል እናረጋለን ማለት ነውና ይሄ ማአት ጊዜ ሲሆን አይተናል we're really very grateful and thank you ማሂ ሴሽኑ ከመዘጋቱ በፊት መጨረሻ ላይ መጥተሽ ይደረስንበትን ትነግሪኛለሽ ዮኒ የስልክ እንትኔ ባንክ እንትኔ ማን ነው ኢሜይል fakadureta@gmail.com ነው አሁን በዚህ ላይ በመታየው ስም መሰረት fikadureta@gmail.com በዛ አታች አርግልኝ መጻፉን የዘሬ ወርድ ዶክመንት ወይ ፒዲኤፍ በሚያመች መንገድ ወንድማችን ዘማች ከ ዮኒ ቀጥለ ተናገራለ ዮኒ የመጨረሻ አንድ ለደቂቃ አንድ ደቂቃ ወስደ
እንት እንድታረግ ኮሜንት እንድታረግ ነው የተጠየቅከውም ጥያቄ ስላለ እየሞከሩ በር አንኳኩቶ እምቢ ላሏቸው ምን ትመክራለህ ያለህ አለ ቃሲም። እንደገና ሌላም የሚሰማህን ነገር ነግረህን ያንተም እዚህ ጋር የመጨረሻ ይሆናል ማለት ነው። ቴንክ ዩ። እሺ፣ አመሰግናለሁ ፍቄ። በዚህ ሂደት ውስጥ በነበረን ልክ እንደ ቤተሰብ ማለት የሆነ ጊዜ ላይ በጣም ፍርስትሬት ሪግሬት አድርጌ ነበረ። መጽሐፊን ሁሉ ተናድጄ ነበረ፣ ያው ለመልስም ለቃሲም እንደመመለስ እና እንደ ቤተሰብ ያላችሁን አውቃለሁ። ያው ያለው ከረንት እንትን እና እንደ ቤተሰብ አይዞ መባሉን ነው የፈለግኩት። መጀመሪያም የተነሳውበት ሞቲቬሽን እንደዛ ስላልነበረ የኢንካም እንትን አይነት ካይንድ ኦፍ ስላልነበረ እንደ ቤተሰብ ካላችሁ እንደ ስሜት ኢንተረርታ እንደዚህ ኢሹ አድርጋችሁ ይሁ ሰው እንደ አንድ እንትን ስለተሰማ በጣም ኤክስትሪምሊ በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ያላችሁን ስላካፈላችሁኝ በጣም ብዙ ደክም ያለው የመራራሻችሁ ማለት የነበረኝ አምቢሽን ብዙ ስለነበረ ሌላም ፕላን ስለነበረኝ እና አይዞ መባል እኮ ትልቅ ነገር ነው እና ሰዎችን መርዳት አንዳንድ በገንዘብ ማትለካው ነገር አለ እና ቃሲሚ ይህን ነገር እንደ ወንድም በቃ እንደ ራሳችሁ ይሹ አድርጋችሁ አይዞህ በርታ እንደዚህ እንደዚህ እኔ እንዲያውም ይሄ ነገር ይደረግልኛል ብዬ አይደለም በፍቄ በኩል እንደ ፕሮሞሽን ምናምን እኔ አንድ ትንሽ ሰው ነኝ እና ፍቄ በጣም ብዙ ሶሻል ኮሚኒኬሽን ያለው በጣም ብዙ ሰው የሚያቅናን እንደሆነ ስለማውቅ በሱ በኩል ሪቻውት እንዳደረግ ነው የፈለግኩት እንጂ እንደዚህ ይደረግልኛል ብዬ ኤክስፔክት አላደረግኩ። መጀመሪያ ኮንታክት ከምሰራለሁ እና እጅግ እጅግ በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ለተደረገልኝ ነገር። አይዞ መባል ትልቅ ባሉ ያለው እና ሞራል ሰጥቶኛል፣ ትልቅ ሞራል እና እጅግ በጣም አመሰግናለሁ። ለወደፊትም ለምንትን ለሚጽፉ ሰዎች ትንሽ ሀገራችን ላይ ያለው የስፔሻል አካዳሚክስ መጽሐፍ ለሚጽፉዎች ትንሽ ቻሌንጂንግ አለው። ምናልባት እግዚአብሔር ከቀየረው እንጂ ይሄ ነገር ትንሽ ይከብዳል ማለት ኦፕን አይደሉም። እንደዚህ ነገር ፈቃደኛ ሆኖ እንደዚህ ነገር ሪስክ የሚወስድ የትኛውም ኦርጋናይዜሽን የሄድኩባቸው በሙሉ እንደዚህ አይነት ነገር ላይ ፈቃደኛ አይደሉም። ያው ያለው አሁን ከረንት ያለው እንትን እንደዛ ነው እና መጽሐፉ ለመጀመሪያ ጊዜ ነው በዛ ባይዘው ያው እንደ ኢንፎርሜሽን ልንገራችሁ በአማርኛ የተጻፈ የኮምፒውተር ሳይንስ መጽሐፍ ምንም የለም እና የመጀመሪያ ነው። ለዚህም ሪኮግኒሽን ፓተንት ተሰጥቶኛል የኢትዮጵያ አእምሮ ዩኒቨርሲቲ እንትን ሌሎቻችሁም እንድትኑ ፓተንት አለው ኦልሬዲ ሪቪው ተደርጎ መጽሐፉ የፈቃድ እንትን የፓተንት እንትን ሪኮግናይዝ አድርገውኛል እና በዚህ ላስት ስሪ ፎር ዊክስ በተደረገው አግሬሲቭሊ የሶሻል የሊንክዲን እንትን ያገኟቸው ጥሩ ነገሮች አሉ። እነሱንም ለእናንተ ሼር ላድርጋችሁ። ኦልሞስት ከመቶ ምናምን ከ200 በላይ የሊንክዲን ሪኩዌስት ኮኔክሽን ሪኩዌስት ተጠይቄያለሁ። አንድ ከመምህራኖቼ፣ ከተማሪዎቼ፣ ከጓደኞቼ የተለያየ የሚያበረታታ አስተያየት መልእክት ምናምን ሁሉ ብዙ ነገር አግኝቻለሁ። ኢንቦክሴን ብታየው በጣም ይገርመኛል። አስተያየትም ብዙ ነገር አግኝቻለሁ። ሶስተኛው ነገር ምን ነበረ? ኤፍኤም ምን ኤፍኤም ነበረ? ሁለት እንትን የቪዲዮ የዩቲዩብ ቻናሎች ቲግቫ በረከት ይባላል ዋና እንትኑ እሱ ራሱ ሼር ለማድረግ ኮንታክት አድርጎ ነበረ። አሚኮ አንድ ጋዜጠኛ ደውሎልኝ ነበረ የት እንዳይማላክ አንዳንድ ጓደኞች ኦልሞስት 4-5 ጓደኞች የታተመ መስሏቸው 20 ኮፒ 10 ኮፒ 30 ኮፒ የታዘዝኩትም ነበር አጋጣሚ እና አጋጣሚ የነበረውን ፕሮግረስ በነፃ እንደምሰጥ እና ያለውን እንትን በነፃ ካይንድ ኦፍ ዴሊቨር እንደሚደረግ ነግሬያቸዋለሁ። ያው መጥፎም ፍቄ የሚያውቀው አንድ እንትን ሲቹዌሽን አለ። በዚህ መልኩ ያው እንትና አሁን ከረንት ያለው ሲቹዌሽን እጅግ በጣም አሁን ፋይናል ማድረግ የምፈልገው ነገር እግዚአብሔር ይስጥልኝ፣ አመሰግናለሁ። እንደ ራስ አቶ አድርጋችሁ ሼር ስላደረጋችሁኝ በጣም እጅግ በጣም ላመሰግን እፈልጋለሁ። መጽሐፍ አይጠራም ፋይናል እንትን ማደርገው መጽሐፍ ኤዲቲንግም ምንም ያሳጣል እና ለፍቄ ማክሰኞ
እስከ ማክሰኞ ወይ እሮብ በኢቡክ መልኩ በፒዲኤፍ መልኩ ሶፍት ኮፒን በወርድም በከፈለገ በዛ መልኩ ባተባልኩት ኢሜል ዴሊቨር አድርጋለሁ። አይጠራም ያልኩት ለዛ ነው። ፒዲኤፍ በፒዲኤፍ መልኩ የአውትሌቶቹ አውትላይኖቹ እያንዳንዱ ገጽ እንትኖች በወጣበት መልኩ ምናልባት ባለፈው የእንትን የሰራልኝ ልጅ የባለፈው ኤዲቲንግ የሰራው የፖስተሩን የሰራው ልጅ ምናልባት ሊያግዘኝ ይችላል። እስከ ማክሰኞ ኢሮብ ባሉት ቀናቶች ውስጥ ለፍቄ ደሊቨር አድርጋለሁ በኢሜይል መልኩ። በዛ መልኩ ኤኒ ካይንድ ኦፍ ፐርሰን በሚደረስበት በማንኛውም መልኩ ጻፉን ለማድረስ ፈቃደኛ ነኝ። አመሰግናለሁ ፍቄ፣ ለአንተም ላደረክልኝ የሞራል ይህን ነገር መሰብሰብ ራሱ ትልቅ ነገር ነው። በርታ። ብዙ አካዳሚሻንስ አውቃለሁ፣ አካዳሚ በኤክስፒሪየንስ በምናምን እንደዚህ አይነት ቀና አስተሳሰብ ያብላችሁን እግዚአብሔር ያብዛለን። በርታ፣ እግዚአብሔር ያጠንክርህ። መልካም ለሁሉም ነገር። የስ ፋሚሊ አንቲ ትዙ እና ማይ እግዚአብሔር ይስጥልኝ። በጣም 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 ሁላችሁንም እጅግ ላመሰግናችሁ እፈልጋለሁ። አመሰግናለሁ ፍቄ። ቴንክ ዩ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንግዲህ ይሄ ለሌሎቹ እንዳልኳችሁ ዋናው ነገር ዋና ዓላማችን ወጣቶችን ማስተማር፣ ከታች የሚመጡ ወጣቶች ልምድ እንዲወስዱ ነው እና እርግጠኛ ነኝ ከዚህ ሂደት የምትማሩት ነገር አለ እና እያዳመጣችሁ በማዳመጥ ብቻ የምታገኙት ትምህርት አለ። ሪያሊስቲክ የሆነ ኤክስፔክቴሽን እና አንዳንዴ ለሆነ ቦታ ለሆነ ሰው በጣም ደስታ የሚሰጥ አንድ ሰው የሚያምንበት ሀሳብ ማለት ወንደ ሀዘር ሳይድ ደግሞ ምንም ለሆኑ ላይታይ ይችል ይሆናል። ይህንንም እንድትረዱ ነው። ግን አልፉ መሀል መሀል ላይ ደግሞ አላማችሁን የሚያዩ ሰዎች አሉ። አሁን የኢትዮጵያ ከተጀመረ ከዚህ ከአምስት ዓመት አራት ዓመት ጉዞ ብዙ ያየውታል። ለአንዳንዱ ሰው ፈጠን ብሎ የሚያስበው የኢትዮጵያ ዋሬቨር እንደዚህ ምናምን በጎ አድራጎት ወጣቶች ብለህ ስትለው አንተም ደግሞ የሆነ የፖለቲካ አጀንዳ ይዘህ መጣ፣ የስንቱን ወጣት ደግሞ እንትን ለማድረግ አስበሃል ብሎ የሚያስብ እባብ ያየ ልጥ ይፈራል እንደሚባለው ማለት ነው። የሚጠራጠር አለ። ግላ ደግሞ ትንሽ ሂንት ስታሳያቸው የበለጠ እንድታሳምር እንዲህ ብታደረገው እዚህ ጋር አብረን ብንሰራ ይሄን የሚልህ አለ። አንዳንዱ ደግሞ ስትነግረው በጣም ኤግዛጅሬት አድርጎ ሰምቶ ፒኤችዲ መማር ፈልጋለሁ ስኮላርሽፕ ጠኝ የሚልህ ሁሉ አለ ማለት ነው። እና ብዙ ነገር ነው የምናየው ይህንን ስራ በመስራት ሂደት ውስጥ ማለት ነው። ማህበረሰቡ ያለበትን የግንዛቤ ደረጃ ያለበትን ቻሌንጅ ያለበትን ያለውን ኦፖርቹኒቲ በተለይ በተለይ ኢትዮጵያውያን በደንብ ያላየ ነው። እጃችን ላይ ያሉትን ሀብቶች እጃችን ላይ ያሉት ስትሬንግዝ ነው እና ያ እንዲታይ እንፈልጋለን። በኢትዮጵያ በተለይ ሞያን መሰረት አለ። ዛስ ዋይ ዊ ሴይ ፕሮፌሽናል ብራዘርሁድ ኤንድ ሲስተርሁድ የምንለው ማለት ነው። ሞያዊ ወንድምነትና እህትነት እንዲመሰረት በደንብ እንዲጠነክር እንፈልጋለን። እግዚአብሔር ይመስገን በጣም ጥሩ መንገዶች መጥተናል። ጥሩ ስራ እየተሰራ ነው ያለው። ሁላችሁንም እጅግ አመሰግናለሁ። ለምሳሌ ድምፅ ለሌላቸው ድምፅ በመሆን ነው። በደቡብ ምዕራብ ኢትዮጵያ ላይ በቃ አንዳንድ የሚልክልኝ የቴሌግራም ላይ የመጡ መልእክቶች እንዴት ኢንስፓየር እንደሚያደርጉኝ ማለት ነው። ወንድሜ ዘማች አሁን ያስገባሁት እንትን እምነት በጎ አድራጎት ድርጅትን ከፍተዋል እና ወደ ኢትዮጵያ ሲመጣ ምን አይነት ኢነርጂ እንደነበረው ለኢትዮጵያ ለሀገራችን ደሙን የሰጠ ወጣት ነው። ጉዳት ነበረበት ታውቃላችሁ። እና እግሩ ውስጥ የፈንጂ ፍንጣሪ ነበረ፣ ብዙ ጊዜ ያነክስ ነበረ። ከዛ አልፎ አሁን ታክሞ ምናምን ስለ ኢትዮጵያ አውቆ ለራሱን በጎ አድራጎት ድርጅት ከፍቶ አካባቢውን የኢንቨስትመንት ስራዎች እያስተዋወቀ በቃ እንዳልኳችሁ ድምፅ ለሌለው ማህበረሰብ በጣም ድምፅ እየሆነ ያለ ወንድማችን ነው። ወንድም ዘማች እጅግ እጅግ አመሰግንሃለሁ እና ደስ ብሎኛል እምነት በጎ አድራጎት ድርጅት ተከፍቶ በማየቴ ማለት ነው። እና ለአንተም አሁን ዮሐንስን በምናመሰግንበት ሰዓት በመገኘት እጅግ አመሰግናለሁ እና አንተንም የምትሰራውን ስራ እውቅና መስጠት ፈለግኩ። ችግኞችን ውሃ ማጠጣት ምንለው ሎጂክ አለ እንዳትረሱ። አሁን እምነት በጎ አድራጎት ድርጅት ችግኝ ናት ትተክላለች ማለት ነው። አሁን የችግኝ አሪፍ ሆኖ እንዲያድግ ልክ በሀገር አቀፍ ደረጃ ዛፍ እንደሚተከለው ሁሉ ሀሳብም ይተከላል፣ ሀሳብም እንትን ይባላል ማለት ነው። ይህንንም ካልቲቬት ማድረግ መለማመድ ከኔና ከኢትዮጵያ ቤተሰብ ከኢትዮጵያውያን ይጠበቃል እና ወንድም ዘማች እጅግ አመሰግናለሁ። ሰው እስቲ ባጭሩ የተሰማህንና ስለ እምነት በጎ አድራጎት ድርጅትም እንድትናገር ፈልጋለሁ። ደቡብ ምዕራብ ኢትዮጵያ ምን ይመስላል? እና እኔ እዚያ እስካሁን ድረስ አልመጣሁም እና በጣም
መጥቼ እስካገኛችሁ መነጨፍ እያለሁ እና አመሰግናለሁ። እግዚአብሔር ይስጥልን። ይሰማሉ? በደንብ ኔትወርክ በጣም ያስቸግር ይሰማል። ይሰማል። ቀጥል። ኢንስፓየር የሚያደርግ ቤተሰብ፣ እንደዚሁም ደግሞ አንተም ደግሞ እንደምትሰራው ለሁላችን ድምፅ ሆነ ባለህበት ቦታ ላይ የትምህርት የሌሎች የሰዓት ውጥረት፣ እኔ እኮ ሰዓት የለኝም የሚል ትውልድ በበዛበት ያንተን ጊዜ ሰውተህ እና ደግሞ እነኚህ ወንድሞችና እህቶች አንድ ላይ እንድንገናኝ እድል ፈጥረህ ነው ይህን ሁሉ ያገኘ ነው። እግዚአብሔር ይመስገን። በዚህ ደረጃ መልካም ጊዜ ነው ያለ ነው። አሁን ከፊት ለፊቴ በእርግጥ ብዙውን መጀመሪያ ይነገር የነበረውን ባላዳምጥም ለወንድሜ ዮናስ ነው ማለት ነበር ስሙ በደንብ እንትን አላልኩትም። ለሱ ሲደረግ ዮሐንስ ሲደረግለት የነበረው ማበረታቻዎች እጅግ በጣም እንትን ብለውኛል። እኔም እግዚአብሔር ረቶኝ ባይዘው አንተ ቅድም ስትገልጽ በነበረው ለወንድሜ ይሄን በቁጥር ነው ብዬ መግለጽ ባልችል እንኳን ኮንትሪቢዩት ለማድረግ ጥረት አድርጌያለሁ ማለት ነው። ምክንያቱም እጅ ለእጅ ስንያያዝ የምለው ኢንስፓይሬሽኑ ማነው ሀሳቡ ሞቲቬት ስላደረገኝ እና ይህን በማድረጋችሁ ምን ተፈጠረ የምለውን ነገር ለማድረግ ነው። ምናልባት እምነት ዘርፈ ብዙ የማህበረሰብ አቅም ግንባታ ኢኒሽቲቭ በጎ አድራጎት ማለት ነው እና በተለያየ ስም እንትን ኢንፎርማል እያደረግን ያው ለመንቀሳቀስ እንዲመቸን ስንንቀሳቀስ ነበረ ላለፉት ብዙ ጊዜያት። ከእናንተ ጋር ደግሞ ካለፉት ዓመት ጀምሮ ስንሰራ ነበርና እግዚአብሔር ረቶኝ ዘንድሮ ላይ ላይሰንስ ለማውጣት አንተም በተለያየ ጊዜ በምትመክረኝ በዚህ ህግን የረቀቁ ህጎችን በመላክ አንዳንድ ሀሳቦችን በመስጠት ስትረዳኝ በነበረው መልክ ያው ተግባራዊ ለማድረግ ጥሬ እግዚአብሔር ረቶን ዘንድሮ ተክለናል። እንደተባለውም ችግኝ ተክለናል ማለት ነው። በቅሎ አብቦ ፍሬ አፍርቶ ለሁሉ እንዲበቃ ደግሞ አሁንም ትልቅ ስራ እየሰራ እንደሆነ ነው ልነግራችሁ የምፈልገው። ለዚህ ላመሰግን ነው። በዚህ አጋጣሚ አምና ላደረጋችሁት የ59 ተማሪዎች እኔ ላይ በደረሰው 58 ልጆች ስም ነው የመዘገብኩት። የደረሰኝ መረጃ ሁሉ አድርጎ ስላላከኝ ነው። ልጆቹ የ58 ተማሪዎችን ከክፍል ወደ ክፍል ተሸጋግረዋል። እኔ ባየሁት እንትን 6 ልጆች ናቸው ለዛም ወንዶች ተማሪዎች ናቸው ወደ ትምህርት ቤት ማን ነው መቀጠል ያልቻሉት መሀል ላይ የራብም የሌላም ችግር ስላለበት። ስለዚህ በእኔ ካልኩሌሽን ካልተሳሳትኩ 82.5% ምናምን በሚል ደረጃ በቁጥር የሚገለጽ ከክፍል ወደ ክፍል ተሸጋግረዋል። ሁ ሳፖርትድ ዘም ተብሎ ሊጠየቅ ከቻለ ሁላችሁም እዚህ ቤት ያላችሁ ባደረጋችሁት መልካም እገዛና ትብብር ማለት ነው። ልትቀልዱ ወይም ትንሽ ነገር ነው ልትሉ ትችሉ ይሆናል። እውነት ለመናገር እንደ ዘማች ለእኔ ለራሴ ትራንስፖርት ቸግሮኝ ፍቄን ጠይቄ አውቃለሁ ለራሴ። ነገር ግን 58 ተማሪን በእናንተና በእግዚአብሔር ድጋፍ ከክፍል ወደ የሚቀጥለው ክፍል ያቋርጥ የነበረ ልጅ አልፎ ማየትን የመሰለ ትልቅ ነገር የለውም። 52ቱን 8 ማነው 6 ስንቀንስ የምናገኘው ቁጥር ማለት ነው ወደሚቀጥለው ክፍል አልፈዋል ማለት ነው። ሶ ዛት ትልቅ አቺቭመንት ነው ለእኛና ለዚህ ላመሰግናችሁ ታንኪዩ ልላችሁ ፈልጌ ነው። ሌላው ዘንድሮ ምን አቀድን? ስለዚህ ለ100 ሴት ተማሪዎች ደግሞ ከትምህርት ቤት በተለይ የሚቋረጡበት አንደኛው ምክንያት የንጽህና መጠበቂያ ባለመኖሩ ምክንያት በንጽህና ምክንያት የሚፈጠረው በተለይ ገጠር ላይ የአንደርስታንዲንግ ብዙም ስለሌለ እሱን ስላጡ ነው የሚቸገሩት ብለን በአቀረብነውና እያስተማርን በነበረው አንድ ትምህርት ቤት ወይም ዋቻ አንደኛ ደረጃ ትምህርት ቤት ለመቶ ተማሪዎች የምሰጠውን እንትን ታደረግፉኛላችሁ ብሎ ጠየቁን። ይህንንም ደግሞ አመጣንና ለመልካም ሰዎች አሳየን። ለየቲ ፓድስ ማለት ነው 100 ማለት በእሷ ባቀረበችው እንትን አንጻር ወደ 36,000 ብር የሚገመት ድጋፍ አድርጋልናለች ማለት ነው። እንግዲህ የስ ኢትዮጵያ እየሰራ ያለው አንደኛ የስ ኢትዮጵያ ፋሚሊ ያደረገው ምናልባት እሷን ባደረገችው ዘመቻ የተደረገው ኮንትሪቢዩሽን ነው። ለእኛ ያደረገችው አዲስ አበባ ነው አሁን ያለው፣ ለእኔ እጅ አልደረሰም። ግን የእኔ ቤተሰብ ተቀብሎታል አዲስ አበባ ቢሮ እንትንና እሱን ለማስተላለፍ ደብዳቤ ጽፈዋል። ከየት አመጣችሁ ተብለን እንዳንጠየቅ ደብዳቤ ያ ማኑፋክቸሪንግ እንትኑ ጽፏል። ለፍቄ አታች አድርገልሃለሁ።
እና ትልቅ አቺቭመንት ነው ለዚህ ሁሉ ላመሰግናችሁ ነው የምፈልገው ከታይ ደግሞ ለ50 ተማሪዎች ደፍተር እንገዛለን ብለን እናቀዳለን ሶንም ምን ያክል ደፍተር ያስፈልጋል ሌላም የሚለውን ነገር በሚቀጥለው ሴሽን ስገባ ላሳውቃችሁ ፈልጋለሁ ምናልባት እየተረዳዳን ሰዎችን ወደሚቀጥለው ክፍል ወደሚቀጥለው ደረጃ ያሳለፈን ነው እውቅና በመንግስት ደረጃ አግኝተን አሁን የፋይናንስ አካውንትም ለመክፈት ለብዳቤ በመሙሉ ሁሉም ተባብረውናል እኔ እንደውም አንዳንድ ጊዜ ዘግይቻለሁ ማለት ይችላልው ግን እግዚአብሔር ረድቶን ሁሉም ሰው መንግስት አካላትም ለተባበረን በሚችል ደረጃ ጥሩ ስሜት ውስጥ ነው ያለ ነው ይሄ በጣም አስደስቶኝ ነው ላመሰግናችሁ ለተደረገልን ለተበብሩ እየተደረገ ያለው መልካም ነገር ላመሰግን ነው ደግሞ ምራብ ኢትዮጵያን እንደነገርኳችሁ በተለያየ ነገርም ነግራችኋለሁ ለኢንቨስትመንት ምቹ ለተለያየ ስራ ሰላማዊ የሆነ አካባቢ ነው መስራት የምትችሉ በየትኛውም አቅጣጫ ብትመጡ እኔ ልረዳ በሚችል ደረጃ ልረዳ እችላለሁ ብዬ አስባለሁ ይሄ ነው እንግዲህ ከደቡብ ምናብ አንጻር እኔ አሌክስ ምናምን እዚህ ያለው በረም የአካባቢውን በሙያም በኖሮም በመሆንም የሚያውቁ ልጆችም ከኢትዮጵያ ፋሚሊ ከቦንጋ ዩኒቨርሲቲ ከሚዛንቴፕ ዩኒቨርሲቲ እንደዚሁም ደግሞ ከወላይታ ሶዶ ዩኒቨርሲቲ ታርጫ ካምፓስን ለመስል ይችላል በዛ ያሉት ሰዎች ጅማ አካባቢ ያሉት የደቡብ ምዕራብ አካባቢ ዋንኛ የኢኮኖሚ ኮሪደር ከተማ የዛ አካባቢ ማለት ነው አኛን አንድ ብሎ መጥራት ይቻላል ሚዛንን ቦንጋን ጅማን ታርጫን እና ጀሙ ወይም ማጂ የሚባሉና አካባቢዎች አንድ ብለን መጠየቅ ማንሳት ይቻላልና በዛ ልክ አለን የሚል ነገር ነው ያለው ይሄ ነው በአጠቃላይ ያስደሰተኝ ትልቅ ስራ ነው የተሰራልኝ የ50ስ ቢያንስ ወደ 48 ተማሪ ወደሚቀጥለው ክፍል እንዲያልፍ ወይም 52 ተማሪ ወደሚቀጥለው ክፍል እንዲያልፍ ተችሏል ይሄ የናንተ ድጋፍ ነው አመሰግናለሁ ቀጣይ ደግሞ 50 ተማሪዎችን እናግዛለን ስለዚህ እነሱን ካገዝን ለ100 ተማሪዎች አግዘናል ማለት ነው ለ150 ተማሪዎች አግዘናል ማለት ነው ለ100 ተማሪዎች አሁን ታግዟል ይሄም የኢስ ኢትዮጵያ ውጤት ነው በያስባለው ለዚህም ላመሰግን ይሄ ነው የገባሁት በአጠቃላይ ይሄን ይመስላል እኔ ግን በዚህ ዘማች ምን ነበር ቢያንስ ላለፉት ግዚያት ውስጥ ድምጽን አልሰማችሁትም ወይም ሳትሳተፍ አታዩም ይሆናል because of what ቢሮ ላይ ለዚህ ስራ ስል ለዚህ ውርጫ ስል ስራዬን አጥቼ ነበር ብዙ ነገር እውነት ለመናገር በጣም ተጨናንቄ ነበር በጣም ችግር ውስጥ ነበርኩ ለ3 ወር ለ4 ወር ደሞዝ ተቋርጦብና አምኑን በጣም ረድቶኛል እግዚአብሔርና ወደ ስራዬ አሁን ተመለስኩ ደሞዝን እንደገና ሪስቶር አደረገ እንደገና ራሴን ቻልኩኝ ብዙም ችግር ፐርሰናሊ የለኝም አሁን ጥሩ ፖዚሽን ላይ ነኝ ያለሁት ለመንግስት ስራዬን በተገቢው መንገድ ሰራለሁ ይሄንንም የተከልኩትን ነገር ራን እንዲያደርግ በበጎነት የሚሰሩትን ሰዎችን በማሳመን እንዲሰሩ ያደረኩ ነው ያለው ማለት ነው ስለዚህ ቀጣይ በብዙ ፕሮግረስ በብዙ አቺቭመንት እንገናኛለን በያስባለው አምና 52 ተማሪ ከረዳን 58 ረተን ሌሎች ቢቀሩብንም አሁን 150 ረተናል 50 ነው ይቀረኝ ለማለት ነው በጣም አመሰግናለሁ ቴንክ ዩ ወንድም ዘማች እጅግ አመሰግናለሁ አብረን ሀለም እንግዲህ እኔ ከዮቹ የደብተር ስክሪፕቶ መጣቱ ላይ እኔ መሳተፋለሁ እና ሌሎቻችሁም ተሳተፉ የአንድ ተማሪ ስክሪፕቶ ብትገዙ ዋናው ነገር የምታደርጉት ስራ ብዛት ሳይሆን አንደኛ አዘማችን በርታ ማለታችን ነው ሁለተኛ ነገር we're forming like የማንደርስበት ቦታ በሐሳብ እንደርሳለን ማለት ነው እኔ ደቡብ ምዕራብ ኢትዮጵያ እጄ አላውቅም ጅማ ደርሻለሁ አንድ ጊዜ ነው ጅማ የሄድኩት ከአዲስ አበባ በመኪና እና ግን ከጅማ በኋላ ደግሞ ያሉት እስከሚዛን አሁን አብሮኝ ዚሚማር ከሚዛን የመጣ የአሶ ዩኒቨርሲቲ ስታፍ አለ ብዙ ይነግረኛል እና እዛ አካባቢ ስላለው ተፈጥሮ ሀብት ሚነገሬ ስለማር ስለቡና እዛ አካባቢ ስላለው ቅቤ ምናምን መስማው ነገር አንዳንዴ እንግዲህ እንደዚህ ነው ኦፍ ኮርስ ሁሉም ይከራችሁ ይችላል ብቻል ሄደን መጎብኘት በኢትዮጵያ ውስጥ ዊዚን ካንትሪ ቱሪዝም በደንብ መለመድ አለበት አብዛኞቻችን የተወለድንበት አካባቢ ላይ ነው እድሜያችንን የምንጨርሰው ማለት በአመት አንዴ እንደዚህ በሁለት አመት አንዴ በሶስት አመት አንዴ አቅዶ ኮምብሎ ጉዞ ማረግና የሆነ ቦታ ጎብኝቶ መመለስ መለመድ አለበት ከሚቆጨኝ ነገሮች ውስጥ አንዱ ነው እስካሁን ባለመሄዴ ማለት አብዛኛውን ከትምህርትና ከስልጠና ጋር በተያያዘ ብዙ የኢትዮጵያ ክፍሎች እጃለሁ ግን እድሉን አላገኘሁም ሚዛን አካባቢ ለመሄድ ማለት አሁን ወደ ኢትዮጵያ ስመጣ ካሉኝ እቅዶች ውስጥ እግጠኛ ነኝ ዘማሽ ጋር ሄጄ አገኘዋለሁ እና እምነት በጎ አድራጎት ድርጅት ደግሞ ተተክለዋል የኢትዮጵያ ሲስተር ካምፓኒ አገኘ ማለት እና እነሱንም እናግዛለን እና ለከነ ሄለር ቴክኖሎጂ እኛን እንደሚያግዙት እንደምንተጋገዘው
ወንድማችን ዘማችንም ደግሞ አሁን እምነት እያልን እንጠራዋለን ማለት ነው። እንደዚህ እንደዚህ ነው ሀሳብ የሚያድገው እና ቀስ በቀስ ደግሞ የራሳቸውን ትልልቅ ተቋም ገንብተው የራሳቸውን ገቢ ኖሯቸው ከተረጂነት ተላቆ አላለን። የኢትዮጵያም ጉዞ ወደዛ ስለሆነ ይሄ በእርዳታ የምንሰራውን ነገር ቀስ በቀስ ከራሳችንም ላይ ከሀገራችን ከኢትዮጵያም ላይ እንዲቀር ማለት ነው። በቃ የመጀመሪያ እኛ ሙሉ ነፃነታችንን የምናውጀው ኢትዮጵያውያን እርዳታ መቀበል ስናቆም፣ እርዳታ እስከተቀበልን ድረስ ነፃ አይደለንም። በደንብ እንድትሰሙ ፈልጋለሁ። አዎ ቅኝ ግዛት አልተያዝንም ምናምናምን ጥሩ ነገር ሰርተዋል አባቶቻችን የድሮ የነበሩት። ዛሬ ያለው ትውልድ ነፃነቱን የሚያውጀው ግን ሀገር እርዳታ መቀበል ስታቆም ነው ማለት ነው። ከሌላ ሀገር እርዳታ ተቀብለ እስካቀድክ ድረስ ምንም ነፃ ነኝ ማለት አትችልም። እንደዛ አይነት ነፃነት የለም። ቶቻ ኢትዮጵያውያን አጀንዳችንን፣ ጉዳያችንን፣ ሚሽናችንን፣ ልጆቻችንን በራሳችን ገንዘብ፣ በራሳችን ሀብት፣ በራሳችን እውቀት እናስተዳድርበት ደረጃ እስክንደርስ ድረስ ነፃ አይደለንም። በቅኝ ግዛት ውስጥ ነው ያለ ነው። ይህንን በደንብ እንድትይዙት ያስፈልጋል። ስለዚህ ወደ መፍትሄው መስራት አለብን። አሁን በበጎ አድራጎት የተጀመሩትም ቢዝነስ ሆኖ ያሉትም የትምህርት ተቋማትም ሌሎች መንፈሳዊ ተቋማትም የሌሎች ጫና ሳይኖርባቸው የውስጥም የውጭ ጫናዎችን ተከላክለው ራሳቸው አላማቸውን አስጠብቀው እንዲሄዱ የማድረግ ኃላፊነት አለብን። ብዙ ነገር የማየው ነገር ስላለን በእርዳታ ጋር ተሸፍኖ የሚመጣለ መዓት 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 ጉዳይ ነው ያለው እና this is like one of the very big things. እኛ የላይፍ ቻሌንጅ ልትሉት ትችላላችሁ። ዝምብም ልንል ስለማይገባ አትሊስት ወጣቱ ማሰብ አለብን። አሁን እርዳታ ስንፈራረም ኦልሞስት እርዳታ የምንሰጥ አይነት ያህል ነው ፈገግታ ፊታችን ላይ ያለው ማለት ነው። እና ሊያስደስተን አይገባም እርዳታ መቀበል። እንደ ሀገር የፈለገ ማንም ገንዘብ የሚሰጥ አካል ይሆን እኛ ወደ ሰጪነት መቀየር አለን። ካልሆነ ነፃ አይደለንም፣ ቅኝ ግዛት ውስጥ ነው ያለ ነው ማለት ነው። እኔ እንደዛ ነው የማስበው። ይህንን እንድታውቀው ያስፈልጋል። ይህን ያህል ሚሊዮን ዶላር ከላይ ሰጠን ምናምን የሚባል ነገር የለም። ነገ በትውልድ ዋጋ ነው የምንከፍለው። ብቻቸዋል ነገ እዳ ነው ለልጅ ልጆቻችን እያስተላለፍን ያለ ነው። ዛሬ የተወደድነው እዳ ምን ሆኖ እንደሚመጣብን እንግዲህ ቢያስበው ያስበዋል። ኤኒዌይስ እጅግ አመሰግናለሁ። የወንድሜ ዘማች ጋር የምትችሉትን ያህል አዋጡ። አንድ እስክሪፕቶ ለምን አትሆንም የምትገዙት? ዋናው ነገር ያንን ሚሽን በርታ ማለት እንትን ላይ መሆናችን ነው። እጅግ አመሰግናለሁ። ለወንድሜ ለደበላ እድል ልስጥና ከዛ እስራኤል ሀገር ያሉትን ዛሬ እንግዲህ ምስጋና ነው። እሺ የዮሐንስን በምስጋና 100% አሳክተናል፣ አመስግነናል። እግዚአብሔር ይመስገን። በእውነት በጣም እናመሰግናለን። ከንግግር ወደ ተግባር እየሄድን እንደዚህ የተጨበጠ ነገር እያሳየን ስለምንሄድ እምነት በጎ አድራጎት እጅግ ደስ ይላል። ዘማች እናመሰግናለን። የሚቀጥለው አጀንዳዬ የእስራኤል ሀገር ያሉ ኢትዮጵያውያንን ማመስገን ነው። ወንድሜ ደበላ ቀጥልና ከዛ እና አሌክሳንደርን አንዴ በደንብ አመስግነን ደግሞ እናልፋለን ወደ ሌላ። ቀጥል ለደበላ፣ ያንተ ተራ ነው። እሺ፣ አመሰግናለሁ ፍቄ። ሁሉም የኢትዮጵያ አባላት ሰላም ናችሁ? እግዚአብሔር ይመስገን። እንዴት ነው ወንድሜ? ሰላም ነው ወይ? ሰላም ነው አይደለ? እግዚአብሔር ይመስገን ወንድሜ። ያለ አዎ፣ በእነሱ ውክልና እኮ ነው ሰላም እያልከኝ ያለው እና የኢትዮጵያ ሁሉምና ለዛ ነው አንተን ያልኩ። ቴንክዩ ወንድሜ፣ እናመሰግናለን። አመሰግናለሁ፣ አመሰግናለሁ። በጣም ደስ ይላል። ዲስከሽኑ ጥሩ ነው። ያው ወንድዘማች እያለ የነበረው ያው ትምህርት ላይ መማር የማይችል ሰው አንድ ሰው ማስተማር ራሱ በጣም ትልቅ ነገር ነው እና እኛ ከተማረ አካዳሚክ ስቴጅ ያለ ሰው ላይ ደግሞ እንደዚህ አይነት ነገር ነው የሚጠበቀው። ብዙ ነገር ባናደርገው አንድ መጽሐፍ፣ አንድ ደብተር ብንገዛ፣ አንድ እስክሪፕቶ ብንገዛ ጥሩ ነው እና በጣም ጥሩ ነገር ነው። ተግባሩ አሪፍ ነው። እኔም እንደምችለው ዘማች ኮንታክት ያድርገኝ እና ያው አንድም እንትን ቢሆን አንድ እስክሪፕቶም ሁለትም ቢሆን ኮንትሪቢዩት እናደርጋለን ለማለት ፈልጌ ነው። ደስ ይላል ሀሳቡ እና በጣም ደስ ይላል። የኢትዮጵያ እዚህ ጅማ ላይ ምንም አይደለም። ይህን አንዳንዴ ብዙም እንደ ሀገሪቱ ራሱ ብዙም እስከዛ አይደለም ማለት እንደጠበቅነው አይደለም። አንተም ታውቃለህ ሁሉም ፎካሎች እንደተጠበቀው አይደለም። ፎካል ብቻ ሳይሆን ሜምበሮቹ ራሱ ኔትወርክ ላይ ነው እንጂ ብዙ አይደለም። ግን ደግሞ በጣም ተሰርተዋል። ጥሩ ነገር እየተሰራ ነው እና አሁን እያየው ያለሁት ልጆች ቪዲዮ ሲሰሩ ምን ሲያደርጉ ፕሮሞት ሲያደርጉ ያየሁት ደስ ይላል እና ያለው ይሄ ነው።
እኔ ወደ እንትን የሆነ ጥያቄ ነበረኝና እሷን እዚህ ላይ ልጠይቅ ብዬ ነው። እሺ በዚህም የመጣውት ባለፈው ልክልኝ ነበር አንተ ቪዥን ከሰ ሶ እንትን ነው ባለፈው ፖላንድ ላይ ሁነች ዩኒቨርሲቲ አለ ኤጂኤች ዩኒቨርሲቲ ኢትዮጵያ ምን ፈልግ ያጣው ዲዛይ አንድ ኢትዮጵያ ሁዬ ለምን እንደሆነ አላውቅም። ማስተርስ እንጂ ፒኤችዲ የሚማር ሰው አጣውና እኔ በሊንክድንም ቢሆን አሌክስ ጋር የሚያወራ ነበር ዳይሬክትሊ ዛጣው ትንሽ የነሱ ችግር ለኢንተርቪው ለሬጅስትሬሽን ለማግኘት ራሱ ካንዲዴት ለመሆን ራሱ ዶክመንት ሌጋላይዝ ማድረግ ይፈልጋልና ኤምባሲ ሄደ ምናምን ይላል ከዛ ዶክመንቱን ደሞ ሌጋላይዝ ማድረግ በጣም ተጠራጠርኩና ያው ይሄ ኢንፎርሜሽን ችግር ነውና ዶክመንቱ ሌጋላይዝ ሲሆን አስቸጋሪ ነው ብዬ ስላሰብኩ ቆየው በኋላ በርግጥ ማስተርስም ያወጣው ነበር ብዙ ፕሮሰስ እሱ ላይ ነው ያሳለፍኩት በጣም ረጅም ፕሮሰስ አሁን ነው እሱ ነው ያወጣው ኦሪጅናል በፈጣን ብሎ እንዲሰራ ራሱ ታዘዋል ግን ትንሽ ለአንድ ሁለት ቀን ወደ ኋላ ሆኗል በሚስወረን የሚሰራ ያው ስታፍ ስለምኩ ተው እንዲሰራ ተብሏል ግን አሁን ኤምባሲ ለመግባት ነው እኔ ችግር ያለው ኤምባሲ ለመግባት ኢንፎርሜሽን መጠየቅ ፈለኩት ኤምባሲ ገብቶ ሌጋላይዝ አርጎ ነው አፕሎድ ተደርጎ ከዛ ለኢንተርቪው ያለዛ አይሆንም ነው ፕሮፌሰሩም ሄዶ ጠይቆ ከኔ ጋር ስንት ያወራኝ ነበር ፕሮፌሰሩ ያገዘኝ ነው አክሴፕታንስ መጀመሪያ ከሱ ነው ያገኘውትና እስቲ አሁን ፖላንድ ኤምባሲ ላይ የሚያክሰው ካለ ከግሩፕ ውስጥ ለሰው በውክልና ዶክመንት ሌጋላይዝ ማድረግ ይቻላል ወይ ደግሞ ሌላ ሚንስ ምን አለ እሱ ነገርና ኦሪጅናል ብቻ ነው ሌጋላይዝ የሚሆነው ወይስ እየርኩት ዶክመንት ሌጋላይዝ ይሆናል የሚለው አሁን ኦንላይን ላይ ሰርች እንዳደረኩት ኦሪጅናል ምናምን ይላል ግን ኢምፕራክቲካል ምንድነው ያለው የሚል እስቲ ሌላም ጥያቄ ጠይቃለሁ እስቲ እንደዚህ አይነት የሚያክሰው ካለ ከውስጥ ቢመልስልኝ ብዬ ነው ፍቄ የት ዩኒቨርሲቲ ነው AGH University no AGH University Science and Technology የሚሉ AGH ስለዚህ ሆላንድ ሀገር PhD ለመማር ዶክመንት ማስገምገም አለብህ እና ለዛ ዶክመንት እንዴት እንደሚገመገም ስቴፕ ነው ማወቅ የፈለከው ወይስ ለኢንተርቪው ኖ ለዶክመንቱ ሌጋላይዝ ማድረግ ነው ሎጋላይዝ ብቻ ማድረግ ነው ያው ኢንቨስቲጌሽን እንደሱ የሚያዩት ፎርጂድ አለመሆኑን እንደሱ ጋር የሁሉም የዩኒቨርሲቲ ፕሬዝዳንቶች ፊርማ ስላለ ዶክመንትህን ያዩታል ኦሪጅናል ነው አይደለም ይለውም ማለት እና ከዚህ ፊት እንደዛ እንደሚደረግ አውቃለሁ ልክ ውጭ ጉዳይ ሚኒስቴር አውተንቲኬት እንደሚደረገው አዎ ከዛ ዶክመንቱ ትክክለኛ ዲግሪ ስለመሆኑ ያስኮ ዶክመንት እውነት ነው ወይ የሚለውን ነው ማየት የሚፈልጉትና ውጤትህ ትክክለኛ ውጤት ነው ወይ የሚለውን ነው እና ሞስት ላይክሊ የሚሆነው እዚህ ቤት ውስጥ ሆላንድ የተማረ ሰው አለ ስቴፑን የሚያውቀው ኤምባሲ ገብቶ የሚያውቀው በPhD ፕሮግራም ካሉን አንድ ዶክተር እንትን አለ ፖላንድ ያለው ጸጋ ጋር ላገናኘ የሜንተርም ናት እና አይ ቲንክ የማቴማቲክስ ሶል የቴክኖሎጂ ባክግራውንድ ነው ያለው ኦኬ ጸጋ አሁን የላኩልኝ ነው የጸጋን ፕሮፋይል አይ ቲንክ እሷ የምታናግራት አዎ እሱ ብቻም ሳይሆን ተጨማሪ ዶክመንቱን ሌጋላይዝ ማድረግ ያው ዩኒቨርሲቲ አውተንቲኬት ከሆነ በኋላ ኤምባሲ ያጸድቃል ከዛ በኋላ ወደ ውጭ ጉዳይ ሚኒስቴር ያጸድቃል ከዛ ወደ ኤምባሲ ነው የሚቀረው ፕሮሰሱ ልክ ነው አንተ እንዳልከው ግን ችግሩ ምንድነው አሁን ኦሪጅናል አልደረሰም በጣም ፈጣን ጊዜ ነው የሆነውና የያዝኩት አውተንቲኬት ያረኩት ላይ አውተንቲኬት የሆነው የዶክመንት ላይ ስቱደንት ኮፒ ላይ ማድረግ ይችላሉ ወይስ አይችሉም የሚለውን እዛ ገብቶ የሚያክሰው experiences ፈልጌ ነው ለዛ ያ ጸጋን እኔ ጸጋን ስለማወቅ ነው ያልኩ እዚህ ቤት ውስጥ ሆላንድ PhD የተማረ ሰው ካለ ቶሎ ብትነግሩን እኔ ስለማውቀው ድረስ ብዙ ልጆች በጣም ብዙ ልጆች ተምረዋል እዛ ከአዋሳ ዩኒቨርሲቲ እንደዚህ ማውቃቸው እና አሁን የመጣ ከሌለ በስተቀረ ዘውድ አክሴፕት አውተንቲኬትድ የሆነ የዩኒቨርሲቲውን ትሩ ኮፒ የሚል ማተም ያለው እና maybe ውጭ ጉዳይ አውተንቲኬት ካረከው ይቀበሉ ይመስለኛል ያለ እንደ ዶክመንት ማለት ምናልባት ውጭ ጉዳይ ቴምፖራሪ አውተንቲኬት ያረጋሉ አረንዲ እነሱ ያረጋሉ ችግር የለባቸውም እነሱ ያረጋሉ
ኦኬ በቃ ይዘጋ ልኬልሃለሁ። ሌሎችም እዛ ዋግኒንገን አካባቢ ብዙ ልጆች ነው። ኦልሞስት ትንሹ አዲስ አበባ ዩኒቨርሲቲ የምንለው አውሮፓ ውስጥ ዋግኒንገን ዩኒቨርሲቲ ነው እና ይኖራሉ፣ ይነግሩሃል። ከዩኒቨርሲቲ ዩኒቨርሲቲ አይለያይም። ስቴፖቹ አስፈራሳይ ነው። አብዛኛው ኤምባሲ ስቴፖች ተመሳሳይ ናቸው እና ለቦስት ሌላ ሰው ከሌለ ቤት ውስጥ ሌላ ሰው አለ መረጃ የሚሰራ መላፊቅ እየሰማው ነው አሁን እኛ ፖላንድ ነው። የፖላንዱ ሌላ ዩኒቨርሲቲ ከጓደኞች ራሱ ያገኘዋሉ። ሌላ ማለት ነው ስቴፖቹ እነዛ የታወቁ ነው። ፖላንድ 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 ነው እንዴ? ፖላንድ እኮ ነው። ፖላንድ ሆኖ ፖ ነበረ መሰለኝ እኮ ፖላንድ ነው። ፖላንድ ኦኬ ኦኬ ኦኬ። አይ ቶት ሆላንድ ኔዘርላንድ መስሎኝ። ኦኬ ለ አይ ቲንክ ፖላንድ ማለት ነው። አዎ እና ፖላንድ ሀገር ብዙ ልጆች አሉ። አሃ ያ ኮኔክሽኑ አሪፍ አይደለም። በደንብ እየሰማሁት አይደለም። ይሰማችሁ ከሆነ ሆላንድ ሀገር አንድ ፎካል አለ። ኔስ ኢትዮጵያ ፎካል ሜይ ቢ እሱን ጠይቃለሁ። አይ ቶት ሆላንድ ሆላንድ መስሎኝ። ይቅርታ። ይሰማችኋል? ቤት ውስጥ ያላችሁት ድምፄ ይሰማችኋል? እሺ፣ የደበላን ጉዳይ የፖላንድ ነው። አይ ቶት ሆላንድ የኔዘርላንድ ማለት ነው። እኔ ስለ ኔዘርላንድ ነበረ ሳውራው የነበረው፣ እሱ ደግሞ ስለ ፖላንድ ነው የሚነግረኝ እና የተለያዩ ሀገሮች ነው። ኤኒዌይስ እንመጣበታለን። እሺ፣ እስራኤሎች ስለ ፍቅረ ስላሴ ጨርሰናል አይደል? እናንተም ባለፈው ቴንክዩ ብለናቸዋል። አሌክስ፣ የሚጠበቅብን ነገር አለ ፍቅረ ስላሴን በተመለከተ? እንዴት ነው እሱ ፕሮግረስ? ቴንክዩ ልላችሁ ነው። ባለፈው በጣም ብሪፍሊ ነው እንትን ያልነው እና በጣም እናመሰግናለን ፍቅረ ስላሴን ስላገዛችሁት። እስራኤል ሀገር ያላችሁ ኢትዮጵያውያን ፍቅረ ስላሴ ምን ደርሰሃል? ፍቅረ ስላሴ ይሰማሃል? ያ ፍቅረ ስላሴ አለ ቤት ውስጥ? ፕሮግረስ ምን ይመስላል? ሄሎ፣ እንደምን አላችሁ? እንዴት ነህ ፍቅረ ስላሴ? ሰላም። እግዚአብሔር ይመስገን ደህና ነኝ። እንዴት ነህ ፈቃዱ? በሰላም እግዚአብሔር ይመስገን። አዲስ ነገር አለ? እሺ፣ ያው ባለፈው ተናገሩት እና አሌክሳንደርም ያው ለትኬት የሚያስፈልገኝ ገዝተውልኛል እና ትኬትም ገዝተው ተገዝቻለሁ። ያው በኤምባሲ በእስራኤል ኤምባሲ ደግሞ ለቪዛ ቀጠሮ ሮብ ነበረኝ እና ሁሉንም ዶክመንቶቼ ያሟል ሂጅ ያለው እና አሁን ኤምባሲው እንደሚደዛ እንደሚሰጠኝ ነው ያለው ፕሮግረስ እና በጣም ማመስገን ነው የምፈልገው ዛሬ አንተንም የኢትዮጵያ ቤተሰብ በሙሉ እና አሌክሳንደር እና ኢዶሳ በእስራኤል ያሉ ኢትዮጵያውያን ተማሪዎችም እኔ በጣም ባስፈለገኝ ጊዜ ስላገዙኝ እና ትኬትን እንድገዛ ስላደረጉኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ማለት ነው የምፈልገው። በጣም እናመሰግናለን። እጅግ ደስ ይላል። ስለዚህ ኤምባሲ ገብተህ ወጣህ ማለት ነው ወይስ ገና ነው? ፍቅረ ስላሴ ኤምባሲ ገብተሃል? ገብቼ ወጣሁ ነው ያለው። እየሰማሁህ አይደለም። ኤምባሲ ገብተህ ነበረ? ትኬት ተገዝቷል ብለዋል። በጣም እናመሰግናለን። እስራኤል ያላችሁ ኢትዮጵያውያን እግዚአብሔር ይስጥልን። አሌክሳንደር እና እስራኤል ያላችሁ የኢትዮጵያውያን ተማሪዎች በጣም ኮርተንባችኋል። በጣም ደስ ይላል እና እንግዲህ እሱም እስራኤል መጥቶ ከነ አሌክስ ጋር የኢትዮጵያን ቤተሰብ እንዲቀላቀል እንመኛለን። እንዴት ነው አሌክስ? ከትኬት ገዝቷል ነው ያለው አይደል? ገዝቻለሁ ነው ያለው።
ትንሽ ድምፁ ግልጽ አልነበረም እኔ ጋ። ፍቄ እንዴት ናችሁ? ሰላም ሰላም። ለሰላም አሌክስ እግዚአብሔር ይመስገን። ሰላም ብያቸዋለሁ ሁላችሁንም። አዎ በአጋጣሚ መጨረሻ ላይ አካውንቱ በእጅ ላይ ስለነበረ ለነኝ ኃላፊነት ወሰድኩት እና ገንዘቡን ኦልሞስት የሁለት ሰዓት መንገድ ነው ካለበት ቦታ ትራንስፈር ማድረግ ስለማልችል ኦልሬዲ የኔ ኃላፊነት ስለሆነ ሂጄ እንትን አድርጌበታለሁ። ትራንስፈር አደረኩለት ወዲያው እንትን ሆኗል። ትኬት ገዝቶ በማግስቱ ገብቷል፣ ኤምባሲ ገብቶ ወጥቷል። እና ያለው ነገር እኛ በኩል ያለው ነገር እኛ ጨርሰናል። እንግዲህ ከዚህ በኋላ ያለው እንግዲህ ያው የባለቤቱ ነው ብዬ ነው የማምነው። በጣም ደስ ይላል። እግዚአብሔር እንግዲህ ያሳካለት እና እናንተን እጅግ እናመሰግናለን። የእስራኤል ሀገር ላሉ ኢትዮጵያውያን እባካችሁ የልብ ምልክቱን እናብራላቸው እና ሰብሰብ ብለው ለየት ያለ እርምጃን የወሰዱት እና ባለፈው ወንድሜ ፌይሳል ነበረ ለኢዶሳ የገዛለት። ኢዶሳ ኖረድ እስራኤል ነው ያለው። አሁን ደግሞ ለዚህኛ ወንድማችንም ሰብሰብ ብለው መፍትሄ ፈልገው ትኬት ገዝተው ኤምባሲ ገብቶ ወጥቷል እና ስኮለርሺፑ ሚስ እንዳያደርግ አድርገዋል። ስለ እውነት አሌክስ ያንተን ሊደርሺፕ እጅግ እናመሰግናለን። እስራኤል ሀገር ያሉትን ኢትዮጵያውያን በጣም እናመሰግናለን እና ሁለተኛ በረከት ማለት ነው። ዛሬ በጣም አሪፍ አሪፍ የምስጋና ቀን ሆን ብዬ ነው እንደዚህ ያደረኩት እና እንዲህ ይህንን እየቆጠረን ነው እንዲህ አይነት ኢንስፓይሬሽኖችን ይዘን ብንሄድ የበለጠ ርቀት መሄድ ስለምንችል ቴንክ ዩ አሌክስ፣ እግዚአብሔር ስትልን በጣም እናመሰግናለን እና ምን ተማርክ አንተ ከሂደቱ? ሃው ዋዝ ዘ ፕሮሰስ ኦፍ ላይክ ሜኪንግ ዚስ ሃፕን? እና ለሌሎቹ ከአንተ ምን ይማራሉ? ከእናንተ ግሩፕ በየከተማ ያሉ ኢትዮጵያውያን ማለት ነው። አዎ አይ በጣም ደስ የሚል ኢንስፓይሬሽን ነው። እውነት ሪሊ በጣም አሜዚንግ ቲም ነው ያለው። በቅርብ ጊዜ ውስጥ ነው ያ ቲም የተደራጀው እና እንደዚህ አይነት ተማሪ እንዳለን ብዙ አላወቅኩም ነበረ። ከዚህ በፊት የኢትዮጵያ ተማሪዎች እዚህ ያሉ ተማሪዎች ቁጥራቸውን ፈልግ ነበረ ዳታ ቤዝ ላይ እንትን ለማድረግ ፈልጌ ነው ያሉትን ተማሪዎች ተሰባስበን ያለውን መረጃ ነገር ናቸው። ሁሉም ነገር ፈቃደኛ ሆኖ ነው ተማሪዎች ያን ስራ የሰሩት እና ቀጣይም ይቻላል ይመጣል እንግዲህ ግሩፕ ውስጥ ይቀላቀላል የእሱ እንትን አለ። ግን ከዚህ በጣም የምንማረው ነገር ምንድን ነው? እንደዚህ ከተባበርን ለአንድ ሰው በጣም ከባድ የሆነ ነገር ሶሉሽን ማምጣት እንደምችል በያለንበት ቦታ ላይ እኛ ኢትዮጵያን ተማሪዎች ከተባበርን ለአንድ ሰው በጣም የከበረን ነገር እኛ ሶሉሽን ማምጣት እንደምችል ነው። እና ትብብር ያስፈልጋል፣ ዩኒቲ ያስፈልጋል፣ እርስ በርስ መተሳሰብ ያስፈልጋል፣ አንድነት ስፔሻሊ ፍሮም ቻይኒስ ስቱደንት ኢንዲያን ስቱደንት መማር አለብን እና የዛ የእነሱ ትረንድ የእነሱ ካልቸር ወደ እኛ ከስተማይዝ አድርገን መረጃ ተለዋውጠን ኔትወርክ ፈጥረን የሆነ ስራ ከሰራን አንድ ሀገር ነው ያለን፣ አንድ ኢትዮጵያ ብቻ ነው ያለችን። እና አትሊስት ማድረግ የምችለው የእኛ ኮንትሪቢሽን በዚህ በኩል ስለሆነ አትሊስት እንደዛ ማድረግ እንችላለን ብዬ ነው የማምነው። እና በጣም አሪፍ ኢኒሽቲቭ ነው። ሌሎች ሀገራት በተለይ ዩሮፕ ላሉት አሜሪካ ላሉት አሪፍ ምሳሌ እንሆናለን ብዬ ነው የማስበው። እና ከዛ ባሻገር ደግሞ ኢቭን ግሩፑ የሚያስበው ምንድነው ለወደፊት ተቀማጭ ሳንቲም እንድኖር ይሄ ወዲያውኑ ቶሎ ሶሉሽን ለማምጣት ከተገማጭ ሳንት የሚኖረው የሚል ሀሳብ መጥተዋል ከግሩፕ። እና እንግዲህ ሌሎች አራ አይኖራልን ብዬ ነው ማስቡ። ፍቄ በጣም ደስ ይላል። ሆናችኋል ኦልሬዲ። እውነት እናመሰግናለን። እና ለየት ይላል ይሄ አክሽን። አሁን እናንተ ያደረጋችሁት አክሽን ብዙ ጊዜ ላይክ ብዙ ጊዜ እዛ የቆዩ ኢትዮጵያውያን ቀድሞ የደረሱ ስታብሊሽ ያደረጉ ሰዎች ነው ሲያግዙ የነበረው። እና አሁን ይሄ የተማሪዎች ስብስብ ራሱ ተማሪዎቹ ስለሚያውቁት ያለፉበትን ውጣ ውረድ ስለሚያውቁት እና እናንተ ያደረጋችሁት በጣም ለሌሎቻችንም ምሳሌ ይሆናል። እዚህም አሁን ነብራስካ በዚህ ዓመት ሶስት ኢትዮጵያውያን መጥተዋል። ከሶስቱ አንዱ ከእንትን የነበረው ሳውስ ኮሪያን የነበረው ብርሃኑ ይባላል። ኢንጂነሪንግ ባዮ ሜዲካል ኢንጂነሪንግ ነው የገባው። እህታችን ዘነቡ በናኖ ቴክኖሎጂ ኢንጂነሪንግ ካምፓስ። እንደገና ወንድማችን ጸጋዬ ከደብረ ማርቆስ ዩኒቨርሲቲ ነው። እዚህ እኛ ጋር እኛ ቤት ነው ያለው እና ሪሊ ላይክ እንደዚህ ሰብሰብ እያለ ነው ቀስ በቀስ እና በየከተማው ያሉ ኢትዮጵያውያን ነፍ ሀብት ስላለን በጣም ብዙ የሰው ኃይል ስላለን ይሄን አይነት ቀድመ ዝግጅት አድርጎ ቀድሞ የተወሰነ ለአደጋ ጊዜ መጠባበቂያ ገንዘብ አስቀምጠው ትንሽ ቲም ነገር አዋቅረው እንዲሰሩ ይሄ አሪፍ መንደርደሪያ ይሆናል እና ይሄ ለኢትዮጵያ አሜሪካ ኦፊስም አሁን ወንድሜ ሴፉንም እያየው ነው ሌሎቹም ስላሉ ይሄ አሁን ቆንጆ ተመክሮ ነው ማለት ነው። በተለይ እስራኤሎቹ እና
ስለሆነት አሌክስ እናንተን ግሩፕ እናመሰግናለን ምሳሌ ስለሆናችሁ እና በርቱ ለኛም በየሆቴል ሌላ ጋላሉት ጥሩ ተመክሮ ሆናችሁ ማለት we're very happy to see this progress thank you alex for the leadership I know you've been leading it ሁለት ሰዓት ሶስት ሰዓት ባለፈውም ለይዶሳ ምን ያህል ድካም እንዳረካውቃለሁ እንደዛ ነው እንግዲህ ላይክ የሆነ ነገሮች መሬት እስኪይዙ ድረስ አንድ ሰው ላፊ ሄዶ ማገዝ መስራት አለበት እና I'm really happy አንተን አይነት ወንድም ስላለኝ በእውነት ደስ ይለኛል እና እግዚአብሔር ይባርካችሁ ላለው በእኔ በኩል thank you so much እንግዲህ ገንዘቡ አይደል ሪሊ አሁን በደንብ እንዲረዱ እንፈልገው ለምሳሌ የፍቅረ ስላሴ ከተሳካ በኋላ 3 4 ወጣቶች መጥተዋል ወደ እኔ ጋር ማለት አሁን የኛ አላማ ለተሰ 10 ተማሪ ቢኖር ያስሩንም ችግር መፍታት አይደል ቢያንስ አንዱን እንፍታ ነው የኢትዮጵያ አላማ በደንብ እንዲገባችሁ ማለት ለከሌ የተደረገው ለኔ የሚደረግ አይነት ደሞ ሰማሉ አልፎ አልፎና that might not be true እሺ እነት ላይሆን ይችላል ለምሳሌ ዮሐንስ አው መጽሐፍ ፐብሊሽ አርጓል እሱ የተወሰነ ሞክረናል ኦኬ ለሱ ብታረጉ ለኔም ለምን አታረጉልኝም የሚል አይነት የሚያስቡ ልጆች አቅማችንን አልተረዱም ገና ነው እዛ አልደረስም አሁን 10 ችግር ካለ ከ10ው አንዷን እንሞክር ነው የኛ ኃላፊነት እና የኛ ሙከራ ማለት ይሄንንም እንድትረዱልን ፈልጋለሁ ስታብሊሽ የሆነውንም ቲም ማስጨነቅም አልፈልግም you know አንዳንዴ ያሰለቻ ስለዚህ በገንዘብ ጥያቄ ጋር ተያይዞ የሚመጣ ነገር ትሪ አንዱን አድረስ ታረጉት የበለጠ አንገብጋቢ ወዳት ይጣጣና ሰውን ደሞ ትንሽ ለሚያረግ ምናልባት ጽፋችሁልኝ መልስ ካልሰጠሁኝ የተፈጠሩት ግሩፖች ላይ ብዙ ጫና ማረክ ስላልፈለኩ በዚህ አመት አንድ አርገናል ሁለት አርገናል ምናልባት በሚቀጥለው አመት እናረጋለን አይነት የሚል ሐሳብ አለኝ እሺ አበበ ቀጥል እሺ ተነስተልኝ ለምን አመሻችሁ እግዚአብሔር ይመስገን ዌልካም አበበ ሰላም ነው እንዴት ናችሁ ለምስጋና ነው የገባሁት ፍቄ ሰላም ነው ቴንክ ዩ ወንድሜ እግዚአብሔር ይመስገን አዎ ሁላችንም በጣም አመሰግናለሁ ቲሙ አባላ እንደ ዮሐንስ መጻፍ ለተደረገው አሁን ደግሞ እስራኤል ቲም በተለይ ለልጆቹ ያረጋ ያለው በጣም የሚደነቅ ነው እግዚአብሔር ይመስገን ይሄ ጥሩ አካሄድ ነው በተቻለን መጠን በሚንችለው አቅም ለትንን ካየርን ወደፊት ያው አንተ በመታቀደው እና በመታስበው እግዚአብሔር ካራዳን እድሜ ከሰጠን ሀገራችን ሰላም ከሆነ ብዙ ነገር ያው ማረግ እንችላለን በያስባለሁ ጥሩ ነገሮች አሉ ግን በዛው አንድ ጥያቄ አለኝ ባለፈው ላንተ ስፖርታር አረጋ ነበር እቺ አንድ ዘው አሜሪካ ያለና ከአዋሳ ዩኒቨርሲቲ ወደ አሜሪካ ሄደ ምትኩ ከበደ የሚባል ሰንበዲ ቲማር ኢትዮጵያ የምል ጋጽ እንደዚህ እንኳን አንተ ካፍቶ እንደዚህ ልጆችን ለመርዳት የሚፈልገና ብዙ ነገሮችን የሚለጥፍ አለ ወደ አንተም ፎርዋርድ አድርጌያለሁ የዩኤስ ኢትዮጵያንም ፔጅ ወደ ሷር ይገ ነበር ያ እና ይሄ ነገር ወደዛ ወደዚህ ከመሄድ መቼም እንግዲህ ኢትዮጵያ ውስጥ ምን አልባት እኔ እንጃ ማካይዱም ብዙም አልገባኝም ለዛ ወደ አንተም ፎርዋርድ ያረኩትና ምን አልባት አንተ ሱት ሱቁ ከፈት እኔ አጠገብ ላይ ሱቁ ከፍታለሁ ከሰል ቤት ከሆነ ያው አይነት እንዳይሆን ወይ ይሄ ነገር ወይ ብቻውን ጥረት የሚያደርግ ከሆነ ወደ ዩኤስ ኢትዮጵያ መጥቶ ቢያግዝንና ብንተጋገዝ ወይ ደግሞ ሌላ ድርጅት መክፈትም ካሰበ እዛ አሜሪካ ውስጥ ስለሆነ ምናልባት መናገርም ከቻ ይሄዶ ከአዋሳ ዩኒቨርሲቲ ነው ምትኩ ከበደ ሰንበዲ ነው አያቱና ሊያስኩ እዛ አሜሪካ ውስጥ ነው ያለው ፒኤችዲ ተማሪ ነው ያንን አንድ ላይ ማቀናጀት የሚቻልበትን መንገድ ኮንታክት ብታረገውና ወደ ዩኤስ ኢትዮጵያ ቢመጣ ምን አለ ያው እንደም ተመሳሳይ አላማ ይዞ የሚንቀሳቀስ ነው ተማሪዎችን እናግዝ የሚል ነው ብዙ ሰው ፎሎወርስ አለው ብዙ ሰዎች እናገዛለን ልክ እንዳንተው አይነት ሚንተሮችን እያሳባሰበ ነው ያለው ከየቦታው ገሬ እንዳዳለን የሚሉ ስለዚህ እነዛም እዚህ መጥቶ ሚንተር መሆን የሚችሉም በገንዘብም በአሳብም መደገፍ የሚችሉ ሰዎች ቢኖሩ ጥሩ አይደለ ወይ ነገስቲ ላንተው አሳይመንት ልስጥና የአዋሳ ዩኒቨርሲቲ ስታፍ የሚመስለኛል በፊት ወይ ታቋለ እና እዛው አሜሪካ ነው ያለው ያን ወደዚህ ማምጣት ብቻል የሚለው በሌላ አጠቃላይ ግን ያው ቲሙና ባላት አንተም ካለ የፒኤችዲ ግዜን ሰውተ ለጅም ግዜ ካኛ ጋር ተቀምጠ ለምታጠፈው እና አሌክሳንደር ካሜራ ከእስራኤል ሌሎቹ በጣም በጣም እጅግ አመሰግናለሁ እቺ ለመጨመር ነው ቴንክ ዩ ያ ቴንክ ዩ ምትኩ ከበደን ጓደኛ አርጌ አዳርጌዋለሁ ከ አሁን ምንድነው ላይክ አንደኛ ሳንተዋወቅ ቀርተን በዚህ ነው የተለያየ ፎካሎች በየከተማው ያሉ እንዲያግዙ ምን ፈልገው ይሄ ብቻ አይደለም በግለሰብ ደረጃ ሳይሆን ኢቭን ድርጅት ከፍተው የሚሰሩም አሉ አንዳንዶቹ they just choose to be alone ለራሳቸው መሆን የሚፈልጉዋል let's say በደንብ እንደው boldly ብነግራችሁ የሚጠራጠሩ ሰዎች አሉ አነ let's say እኛ ጋር engage ማድረግ ይፈልጉና ይሄ ነገር ፖለቲካ ቢሆንስ ምናምን ብለው የሚፈሩአሉ ማለት በግልጽ ልንገራችሁ ከፈለጋችሁ ካልኝ experience ከሌሎች ሰዎች ጋር ሳይ
አንዳንዶቹ let's say for let's say for profit የሚሰሩ አሉ ያስከፍሉ አሉ እና በነፃ ሙሉ በሙሉ በነፃ ስለምንሰራ ሙሉ እንትን አይሉ ላይክ የኢትዮጵያ ሐሳብ እንዳለ አያሳምናቸው ሌሎቹ ደግሞ መስራት ፈልገው they think we are kind of they are not confident እኛ በምንሰራው ስራ ላይ ማለት ሞዴላችን ላይ ሙሉ በሙሉ ላይቀበሉ ይችላሉ ሌላው ደግሞ አለመተዋወቅ ነው እና አሁን ልክ እኔን ታክ አረጋችሁ በኋላ ፍሬንድ ሪኩዌስት ልኬለት አክሴፕት አድርጎኛል አሁን ሳይው ጓደኛውን እናል መልክት ልኬለታለሁ እና ያ we are very happy እንደምታውቁት በሊንክድኢን ፔጅ ላይ በተደጋጋሚ ባጫጭር ቪዲዮ በተለያየ መንገድ ተናግረናል አብሮ መስራት ለኢትዮጵያ ክፍት ነው ለማንም እዚህ ቤት ውስጥ ላላችሁት ማንም የኢትዮጵያ ውስጥ አብሮ መስራት ሲፈልግ ምንም የተለየ ፕሪኮንዲሽን የለውም the only thing we don't do any politics እዚህ ቤት ውስጥ ሁሉንም እኩል ነው ሰርቭ የምናረጋው ወቅታዊ ጉዳይ ለምሳሌ ሚዲያው በጣም ያራግበውን አጀንዳ እኛ እናራግብም በደም እንድትረዱ ማለት አራት አምስት ሰው ሰሞኑን ታውቃላችሁ አንዳንድ ሚዲያ ላይ በጣም ትኩሶ ነው መሄድ ነገር አለ እንደዛ አይነት ነገር ውስጥ እጃችንን እናስቀባለን ኦሬዲ ያዝነው አጀንዳ ስላለን ማለት እና ምን ልላችሁ እንደፈለኩ ይገባችኋል እና ለ ፖለቲካ ማታረጉ ከሆነ በበጎ አድራጎት ማገልገል እስከፈለጋችሁ ድረስ የኛን ውስጣዊ አሰራር እስከተቀበላችሁ ድረስ እጃችሁን እዚህም እዛም ማታስገቡ ከሆነ very happy to work with አይቻለሁ የተለያየ ቦታዎች ላይ የኢትዮጵያ ፎካሎ ነው Telegram group ከፍተው እኔ በጣም መስራት ፈልጋለሁ ብሎ ሞቲቬትድ ሆኖ ከመጡ በኋላ ከሶስት ሳምንት በኋላ Telegram groupን ትተው ወይም group ላይ እኛን የማይመስር በፍጹም የኢትዮጵያን የማይመለከት አጀንዳ የሚያራምዱ ልጆች ገጥመውኝ ስለዚህ መጀመሪያ ወደ ኢትዮጵያ ከመምጣት በፊት ሪሊ እንዴት ነው የሚሰሩት ምንድነው የሚሰሩት አላማቸው ምንድነው እኔ ከነሱ ጋር ለመስራት ዘላቂ አላማ አለኝ ወይ ነው ዝም ብሎ በትንሽ ጊዜ የሶሻል ሚዲያ ፖስት ለምሳሌ ዛሬ የዮሐንስ መጽሐፍ በቃ እንዲታተም አርገናል አግዘነዋል መልካም ዜና ነው ምስጋና አለ እስራኤል ሀገር ያሉ ልጆች የኢትዮጵያን ደግፈዋል ለፍቅረ ስላሴ ትኬት ገዝተዋል ምናምን ይሄንን ትኩሳት ያይና ደስ ብሎት ይመጣል አንድ ወጣት ማለት የዛሬ ሳምንት ወር 15 ቀን ግን ያሰበው ነገር ሳይሳካ ቢቀር ኦ ባቦዝም ብለው ነው ምናምን ብሎ ይሄዳል ማለት እንደዛ እንዲሆን አንፈልግም ካልሆነ ሁላችሁ ማኑ እየሰማችሁኝ ያላችሁት የኢትዮጵያ ውስጥ ገብታችሁ አብራችሁ የምትሰሩበት መንገድ አለ the best ከኛ ጋር ለመስራት ግን ከቤታችሁ ይዛችሁ የምትመጡት አላማ መኖር አለበት ማለት ተለቅ ያለ አላማ ስራ ለማግኘት ብላችሁ ስትመጡ አይቻለሁ አንዳንዱ ስራ ካገኘ በኋላ ይጠፋል ኦር ስኮላርሺፕ እንደዚህ የሚያገኙ ልጆች አሉ ስኮላርሺፕ ካገኙ በኋላ አንዳንዶቹ ዞር ብለው አያዩንም ማለት ኦኬ አላማ ይኑራችሁ አላማችሁን ይዛችሁ ነው አብረን እንሰራለን ያድጋል ማለት አንዳንዱ ደግሞ ብዙ አይነት ማውቀው ማህበራዊ ሚዲያ ላይ ያለ ሰው አይ ላይክ ወጣቱ የሚፈልጋቸው ቶፒኮች በጣም ትኩስ አጀንዳዎች አሉ። ዝም ብሎ እነኛን አጀንዳዎች ሼር የሚያደርጉት ጀስት ብዙ ሰው ፎሎ እንዲያደርጋቸው ብለው የሚያደርጓል። የሰበር ዜና አይነት የሚሰሩ ሰዎች እንደማለት ማያቸው አሉ። The only topic they work on is hot agenda. ጉዳዩ ትኩስ ካልሆነ ሚዲያ ካልተቀባበለው አይናገሩም። ምንም አጀንዳ የሌለ ያስመስሉታል ማለት ነው። ስለዚህ ብዙ ቆይተናል ማህበራዊ ሚዲያውን እናውቃለን። አምስተኛ ዓመቴ ነው ሊንክድኢን ላይ 10 ዓመት አሳልፌያለሁ። እና የአካሄድ የኢትዮጵያ አካሄድ ፕሪንሲፕል አለ ያን ፕሪንሲፕል እስከተቀበላችሁ ድረስ everybody is welcome እሺ ሁላችሁም አብራችሁ መስራት ትችላላችሁ ማለት ይሄንን በደንብ ከሐዋሳ ዩኒቨርሲቲ መሆን አይጠበቅበትም አንድ ሰው ከኔ ጋር ለመስራት ማለት ነው ያን ሐዋሳ ዩኒቨርሲቲን የጀመርኩት እንጂ ተመኑኝ ጭራሽ አይቻቸው ከማላውቃቸው እኔና አሌክሳንደር የትም አልተገናኘንም ምንም የጋራ ነገር ኖሮን አውቅም ያገናኘን የኢትዮጵያ ሚሽን ይሄው 3 4 5 3 ስቶሪዎች አብረዋል እኔ እናንተ ነን እንደዛው አብይን አይቻለው ሰባ ጋር እስካሁን አልተገናኘን እዚህ ቤት ውስጥ ካሉ ሰዎች ጋር ከማንም ጋር ብዙ ጥቂት ሰዎች ናቸው ሐዋሳ ዩኒቨርሲቲ የነበሩ አብረውኛሉ ማለት ነው እና ለ ላይክ ዘ ዶር ኢዝ ኦፕን ባጭሩ አብሬ ከኢትዮጵያ ጋር መስራት ፈልጋለሁ የምትሉ ከሆነ አለ ዋናው ነገር ምንድነው እኔ ኢትዮጵያ ውስጥ ኮንትሪቢዩት ማድረገው ብለ ራስን ጠይቅ ወይ ራስሽን ጠይቅ ማለት ነው ምንድን ነው እኔ ያለኝ እጄ ላይ ኦኬ ቢያንስ ጊዜ አለ እስቲ ጊዜ ላይ ኢትዮጵያ ልስጥ እኔስ ደግሞ ምንድነው ፈልገው ምንድነው ትልቁ እኔ ማግኘት ያለብኝ እቺን ሁለቱን ጥያቄዎች ከመለሳችሁ ስቬር ኢዚ
immediately አሁን እኔ ከኛ ጋር የሚሰሩ ሰዎችን አንዳንዴ ሄጄ ሊንክድኢን ፔጃቸው ነው ያለው አንዳንዱ ላለፉት 3 ወራት ምንም ፖስት አላረገም ማለት ማህበራዊ ሚዲያ አጠቃቀም አልሰለጠነም ኢትዮጵያ ጋር ፎሎ ያረጋ ከኛ ጋር ይሳተፋል ግን ማህበራዊ ሚዲያው ላይ ምንም ስለራሱ ወይም ስለስራ ወይም ስለ ኢትዮጵያ ፖስት ስካላረገ ድረስ ስን ምንድነው እስቲ ከኛ ጋር እየሰራ ያለው በጎ አድራጎት ውስጥ ካልተሳተፈ አንድ ስልጣናዎች ካልወሰደ ሜንተር ካላረገ ካልተደረገ የተለያየ የፈንድሬዚንግ ስራዎች ላይ ካላገዘን ካልተባበረ ማህበራዊ ሚዲያ ላይ የራሱን አላማ ካልጻፈ የኛን አላማ ካልጻፈ ይሄ ሰው እንቅልፍ ላይ ነው ያለው አልነቃ ሁላችሁም ራሳችሁን ጠይቁ ላለፉት አንድ ወራት ውስጥ እስቲ ምንድነው እኔ ሊንክድኢን ላይ ፖስት አድርጌ ማውቀው ብለ ራስን ጠይቁ ስለራስ አላማ ጽፋት ስለምሰራበት ድርጅት ጽፋት ወይ ስለ ኢትዮጵያ ጽፋት ምንድነው ፖስት ያረከው ወይ ፖስት ያረክሽው ማለት ምንድነው ሰዎች ካንቺ የተማሩት ወይ ታክሲ ውስጥ ለሰዎች ስለ ኢትዮጵያ ነግረሻ ኦሮ መስሪያ ቤት ውስጥ ስለዚህ ጉዳይ አውር ለምሳሌ ቅርብ ቀን ነው ባለም የሰሩትን አይታቸዋል ቪዲዮ ድራማ አስመስሎ የሰሩት በጣም አሪፍ ለኢትዮጵያ ዊክሊ ሴሽን ዩሲ ነቃ ያለ ሰው ለኔ አሁን እንዲህ አይነት ፕሮግራሙ በሌለ ጊዜ ስለ ፕሮግራሙ አስቦ የሆነ ነገር ሰርቶ ለሌሎቹ እንዲታይ ያድርጉ ኦር ኤልሳቤት ምንድነው እጅ ስራ ሰርታ የኢትዮጵያ የሚላው ላይ እንትን አድርጋ እሱን ሼር አድርጋለች ላይክ ምን ያህል ጊዜ እንደወሰደች አስቡ እሷን አይታችሁ ሌሎቻችሁ እስቲ ራሳችሁን እዩ ስለ ኢትዮጵያ ብቻ አይደለም ስለ ራሳችሁ አላማ ምንድነው ማህበራዊ ሚዲያ ላይ ጻፋችሁት ነው ጉዳይ አንዳንዱ ላለፉት 3 ወራት ምንም ፖስት አላደረገም ምንም ነገር ስን you're passive active አይደላችሁ ምክንያቱም የሆነ ሰው እኮ እናንተን ፎሎው የሚያረጋል እናንተ ፖስት ከመታረጉት የሚማር አንድ ሰው አለ ለኔ እንደዛ አይነት እድሜ ማይገድበው አንዳንዶቻችን we just choose not to engage on social media it's good ያንን ወስናችሁ ከሆነ ነገር ግን ኢትዮጵያ ደግሞ purely online ያለ ነው ቢሮ የለንም ቢሮአችን ኢንተርኔት ነው ኢንተርኔት ላይ ካልተንቀሳቀሰን ሰው አያየንም ማለት የእያንዳንዳችሁን አሁን የምታዳምጡት ሰዎች ትኩረት ማግኘት ብንችልኛ ኢትዮጵያ በጣም ያድጋል ችግሩ ምንድነው አብዛኞቻችን አልሰለጠንም መደገፍ እንፈልጋለን ግን እንዴት እንደሚደገፍ አናውቅበት ኦር let's say ስልካችንን ፊታችን ላይ ቁጭ አርገን የሶስት ደቂቃ ቪዲዮ አርገን ፖስት ማድረግ ለአንዳንዶቻችን ሞት ነው ማለት በጣም ነው እንፈራው የሰው አይን ያብታቸው ብዙ አይቻለሁ በጣም አቅም ያላቸው ጎበዝ ልጆች ቢናገሩ ሌሎችንም የሚያስተምሩ እስቲ የሶስት ደቂቃ ቪዲዮ ሰርታችሁ ላኩልኝ ስል ኦሜን አይ ኖ ይገባኛል አንደኛ ማአት የተሳለ ምላስ አለ ምንም የማይሰራ ትንሽ ስትሰራ የሚያሸማቅቅ ምላስ ማህበራዊ ሚዲያ ላይ የሚሰድቡ የሚያንቋሽሹ እና ኢምፖስተር ሲንድረም እንለዋለን አልችልም ብሎ የሚያስቡ ሰዎች ይችላሉ ግን እንደሚችሉ ጭንቅላታቸው አይነግራቸውም ቢናገሩ ከነሱ ሰው ብዙ ይማራል የለኝም እኔ ምንም የለኝም ከኔ ሰው ምንም አይማረም እኔ ትንሽ ናት ብሎ የማሰብ እነከሌ ትልልቃላችሁ ብሎ የማሰብ ነገር አለ እና ስለ ፓርትነርሺፕ ስላለክ ነው አበበ ያን ስለጠየቅ ነው እና እኔ very happy አብሬያችሁ ልሰራ ነገር ግን ለምሳሌ 85 ሴሽን ስንገናኝ ስንቶቻችንን let's say ግማሹን አቴንድ ያደርጋል ኦር ዛሬ ተገኝተናል አሁን ስለ ማህበራዊ ሚዲያ ነግሬያችኋለሁ ስንቶቻችንን አክሽን የምንወስደው ማለት ታግ እስከተደረግኩ ድረስ እኔ ብዙ ቦታ ሪች አውት አደርጋለሁ ለምሳሌ ከወልዲያ ከደብረ ማርቆስ ዩኒቨርሲቲ አንድ የጎልድ ሜዳሊያ የተመረቀ ወጣት እባካችሁ አግዙኝ ብሎ ማህበራዊ ሚዲያ ላይ አለ ብዙ ሰዎች ታግ አድርገውኛል አይ ዊሽ አይ ዌር አን ኢምፕሎየር እኔ ከታሪ ቢሆን ኖሮ ይህን ልጅ ቶሎ ስራ ሰጠው ነበር ለምን ዛሬ ጎልድ ሜዳሊስት የሆነ ወጣት ልመና በሚወጣ ሰዓት ከታች የመጣ ያለው ትውልድ ተስፋ እንዲቆርጥ ነው የሚሆነው አይ ዊሽ ኢትዮጵያን እዚህ ላይ ብንዘምት ማለት አይ ዊሽ አገራዊ ካምፔን ተደርጎ በቃ በወርቅ ሜዳሊያ የተሸለማችሁ ኢትዮጵያን በሙሉ ትምህርት ሚኒስቴር ይፈልጋችኋል ስራ ልትይዙ ነው ቢባል ነው አሁን አይ አም ሶሪ ፖለቲካል እናገር ነው ይቅርታ አድርጉልኝ እና ምን አንዳንድ መስሪያ ቤቶች ስራቸውን ይረሳሉ ገብታችሁ ትምህርት ሚኒስቴር ኦር ስራ ፈጠራ ሚኒስቴር በዚህ ሰዓት ኢትዮጵያ ውስጥ ካምፔን እንዲያረጉ መፈልገው እኔ እንደ አንድ ኢትዮጵያዊ እንደ አንድ መምህር የትምህርት ሚኒስቴር ትልቁ ስራው የትምህርት ጥራትን ሊገዱ የሚችሉ ነገሮች ላይ ዝም አለ ማለት ነው
አንዱ ምንድነው በወርቅ ሜዳሊያ የተመረቀ ተማሪ ወርቁን ይዞ የተሸለመው ሽልማት ይዞ ወጥቶ ባካችሁ ስራ አስጥይ ብሎ ሲጠይቅ ማለት ይሄ ለዚህ ወጣት ስራ ካልሰጠ ይሄ ወጣት ለሌሎች ምሳሌ እንዲሆን ካላረክ ስትራቴጂክ የሆነ የትምህርት ላይ ጉዳት እየመጣ ነው ያለው ከዛ ምን ያረግልኛል የትክክኝ የተከልኩ ነው ብለ ፎቶ ብትነሳ ምን ያረግልኛል የኤጁኬሽን ሚኒስትሪ አንተም ይጣበቀው ትምርትን ሊጎዳ የሚችል ነገር ሲመጣ እንትም ማረግ ነው እንጂ አይ ኖ ኢትስ ጉድ ላይክ አገራዊ ነገሮች ላይ ተሳተፍ ዘን ኦኬ የዛሬ ሳምንትስ ምን እንደምታረገው ነገም በተተግ ችግኝ ስትተክል ልታሳየኝ ነው ተነጎዳም ስሩ ነው ልታሳየኝ እሺ ላይክ እንዲ አይነት ነገሮች ቦልድ የሆኑ ክፍተቶች አሉ ማለት አይ ዊሽ ለዛ ወጣት ስራ ብንሰጥ ግን ያንን ወጣት ራሱ የኢትዮጵያ ቴሌግራም ግሩፕ ላይ ግባ ብየዋለሁ አልገባ አንዳንዱ ዳይሬክሽን ተሰጠዋል እንደገና ጥያቄ አንድ ነገር ስትመለስለት ሶስት ጥያቄ ይጠይቃል የኢትዮጵያ ቴሌግራም ውስጥ ግባ ዛን ንነጋገር መንገድ አብረን እንፈልጋለን አብይ ያግዛል ልጃለም ያግዛል ብዬ ወርቅ ተሸላሚ የሆኑትን ከኛ ጋር ጥሩ ስቶሪ ያሉት ልጆች ነገርኳቸው ማለት አንዳንዱ ዳይሬክሽን ታሳየዋል አይከተለን ታጫ እና ለፓርትነርሺፕ ምታስቡ ሰዎች አብሮ መስራት ምትፈልጉ ሰዎች አደራ አደራ ግልጽ የሆነ አላማ ይኑራችሁ ማታዘልቁት ነገር አትጀምሩ let's say telegram group ዝም ብላችሁ እንዳትከፍቱ በእኛ ዝም telegram group ምትከፍቱ ከሆነ make sure you stay there ካልሆነ delete አርጋችሁ ትውጡ ማለት ስለሆነ ለምን አንድ ሰው ዝም ብሎ የሌላ ነገር እዛ ላይ ሼር ያረጋል I hope ይሄ ጥያቄ በጣም basic ስለሆነ የብዙ ሰውም ተሳትፎ ስለሚመለከት አበበ የጠየቀኝ ነገር ገና ከኛ ጋር ጓደኛ ያልሆነው ልጅ ጓደኛ ሆኗል I'll try to reach out again እመነኝ it's not easy እንደያን ነገሮችን ወርክ ማድረግ ከማየው እስከዛሬ ከገጠብኝ 40 ሺህ ምናምን ፎሎወር ያለው ገጽ ነው ያለኝ ማአት ኢትዮጵያውያን የኢትዮጵያን ስራ ያያሉ ግን some of them they just ቀደም እንዳልኩ ነው ወይ በራሳቸው መስራት ይፈልጋሉ ወይ አያውቁበትም ወይ ክፍያ ያስከፍላሉ ምናምን የተለያየ ፕሮሞሽን እኔ ጋር ያመጣዋል ታጋም እየሳየው ኮንታክቱ ክፍያ የሚጠይቁ ናቸው ፕሮሞት አላረግም ታጫ እንደዚህ አይነትም አለ ከኢትዮጵያ ሰርቪሱ ሙሉ በሙሉ በነፃ ነው የሚሰራው እኛ እናስከፍለው ቢዝነስ የምትሰራም ከሆነ ችግር የለም ግን እኛ የማስተዋቂያ ሰላይዳ ደሞ አይደለንም ማለት በደንብ እንድትረዱ የሚያስፈልገው ነገር የኢትዮጵያ ማህበራዊ ሚዲያ የማስተዋቂያ ሰላይዳ አይደለም ደም ብሎ ሰዎች እኛ ላይ ልክ ግርግዳ ላይ እንደሚለጥፉ ታምጥተው የኢትዮጵያ ፔጅ ላይ እንዲለጥፉ አይደለም እኛ ሚኒንግፉል የሆነ ኮኔክሽን እናረጋግበት ሰዎች ዲያሎግ የሚያረጋግበት ሰጥቶ መቀበል አብሮ መስራት ያለበት ቤጅ አንዳንዱ 10 ቴሌግራም ግሩፕ ይኖር 10ም ላይ አንድ አይነት ማስተዋቂያ ይለጥፋል ያንን አውቶማቲክሊ ነው ዲሊት እናረጋግኝ አብዛኞቹ አሳሳች ስለሆኑ ባል የውሸት ማስተዋቂያዎች ናቸው የሚለጠፉ 10 ሰው እንፈልጋለን ይላሉ አንድም አይቀጥሩ ይሄ በጣም ጥንቃቄ ይፈልጋል መረጃ ሼር ስታረጉ ከኋላ ኦዲት አድርጉ ማጭ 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 ማታለን ማጭ በርበር ስላለ ማለት I hope this answers የብዙ ሰዎችን ጥያቄ ይመልሳል አበባ አሁን የጠየቀኝ ከብዙ ጊዜ ለምን ከሌሎቹ ጋር አብራችሁ አትሰሩም የሚል ጥያቄ ይመጣል ኦር አብረን እንስራ የሚልም ይመጣል አዘይ እንደው ዘዴት ግን ጀስም ብሎ ሊጠቀሙብን ነው የሚያስቡት ማለት ያው ኔጌቲቭ በሆነ መንገድ ነው ሊጠቀሙብን የሚያስቡት እንዳልኩ that is soon በደንብ እንድታስተውሉ ፈልጋለሁ ከ የዛሬ አጀንዳ ላይ ስለተመለከተ I'm sorry ብዙ አወራሁኝ የሜንተሪንግን በተመለከተ ስለ ሜንተርሺፕ እንለፍና ቲንክ የግለሰብ አንዳንድ የግል ጥያቄዎችም ስላሉ እነሱን መልሳለሁ የሜንተሪንግን በተመለከተ ትላንትና ስብሰባ ነበረን አብይ አፕዴት ልታረጋግኝ ትችላለህ እና ብዙ ሜንተሮች ባይገኙም ብዙ ሜንቲዎች ነበሩ የአውሮፓና የእንግሊዘኛ ቋንቋ ተናጋሪ ሀገሮችን ሜንተር አሳይመንት ሰርተናል እና አይ ቲንክ 10 አካባቢ ተማሪዎች ሁለቱም ግሩፕ ላይ ሳይን ተደረገዋል 400 ወጣቶች ነበር ሳይን አፕ ያደረጉት ሳምንታዊ ፕሮግራማችን ላይ የሚገኙት ግን 25 አይበልጡ አይ ነው ይሄንን ገና ከመጀመራችን በፊት አውቃለሁ ብዙ ሰው ቀጠሮ ላይ መገኘት በተለይ ደጋግሞ መገኘት የኛ ህዝብ በተለይ የተማረው ወጣት ዋናው ችግሩ ምንድነው በቀጠሮ ሰዓት አይገኝም ዊ ኖ ኢንተርኔት ችግር አለ ኦር ምናምን ግን አብዛኛው ሰው እየረሳ ነው የሚመጣው ቢረሱበትም ምክንያት ቀለል አርጎ ስለሚያዩት እና anyways የሰው ብዛት አይደለም በመንችለው ሁሉ እንሰራለን አብይ ቤት ውስጥ ካለ
ወይም አንድ ሰው ኢንተርንሺፕ ላይ ተሳተፋችሁ ነግሩኝ ደስ ይለኛል። አውሮፓ ሀገር ያላችሁና አሜሪካ ያላችሁ ሜንተሮች በኢሜይል አሳይን አድርገናቸዋል። ታቶች እናንተ ጋር ቻውት ያረጋሉ። አደራ መልስ ስጧቸው። ፕሮግራም አርጋችሁ እስከሚቀጥለው አርብ ድረስ አንድ ፕሮግረስ አፕዴት መስማት እንፈልጋለን። ሜንተሪንግ ስራ ውስጥ የተሳተፋችሁ የሜንተርሺፕ ጋይድላይኑን በመጻፍ ያገዛችሁንም ጭምር ወጣቶች እናንተ ጋር ቻውት ስለሚያረጉ እየመደብን ስለሆነ መልስ እንድትሰጧቸውና አርብ አርብ ምሽት 2 ሰዓት የኢትዮጵያ ቴሌግራም ላይ የሜንተርሺፕ ውይይት አለ። እዛ ቴሌግራም ግሩፕ ውስጥ ገብታችሁ ሜንተርሺፕ ዲስከሽን ላይ እንድትሳተፉ ማለት ነው። ከዚህ ጋር በተያያዘ ይቅርታ እሱ ባለው እድል አልሰጠውም። ከአቢይ በፊት እስቲ እሱ ባለው ያንተ ልስማና ወደ አቢይ ይሄዳለሁ ስለሚንትሪ ሶሪ እሱ ባለው ይቅርታ እድል አልሰጠውም። መቀጠል ይችላል። እሱ ባለው ይሰማሃል? ሱባለ ኦኬ አቢይ ይቀጥል። ሱባለውን እየሰማሁት አይደለም። በነገራችን ላይ አቢይ በጣም ብዙ እያገዘኝ ነው ያለው። በጣም ብዙ ስራ እየሰራ ነው ያለው። ኋላ ከመጡ ከኢትዮጵያ ወጣቶች በአጭር ጊዜ በጣም ትልቅ ኮሚትመንት አሳይቶ ራሱንም ወጣቶችንም እያገዘ ያለ ወንድማችን ነው እና አቢይ እጅግ እናመሰግናለን። የሜንተርሺፑ ጉዞ ምን ይመስላል? ምን ያህል አሳይመንት ሰራህ? የአውሮፓው እና የአሜሪካውን እንግሊሽ ስፒኪንግ ሀገሮች ብለን ያለው እንዴት እየሄደለህ? እሱ ትንሽ እንዴት ታደረገ? ቴንክ ዩ ፍቄ፣ እንደምን ዋላችሁ ሁሉም የኢትዮጵያ ፋሚሊዎች እንዳላችሁበት የታይም ዞን። ሜንተርሺፕ ፕሮግራሙ ከተጀመረ 4-5 ሲዝን አሳልፈናል እና አሁን ላይ አሪፍ እየሄደልን ነው። ያው ባለፈው ተናግረናል፣ ሜንተሮች ያው ቢዚ ስለሚሆኑ የአካል ዩሮፒያን ካንትሪ ያሉ ኦር የታይም ዞን ልዩነትም ሊሆን ይችላል የማይገኙ። ነገር ግን እኛ በምንችለው መጠን ኦር የኛ የቻልነውን ማለት የኢትዮጵያ ለምታግዙ ሁሉ በምንችለው መጠን እየሄድን ነው። ነገር ግን ያው ማቺንግን ፕሮግራም ጀምር ያለው በተሰጠኝ መሰረት ከኢሮፒያን ካንትሪ ነው የጀመርሁት እና እናግዝሃለን ያሉ የኢትዮጵያ ፋሚሊዎች አሉ። ቴንክ ዩ። ያው አሳይን ያደረግ ነው በፊልድ ነው እና አንዳንድ ፊልዶች በተለይ ሄልዝ ሴንተር ትንሽ ኢሮፒያን ካንትሪ ሞር ማግኘት አልቻልኩም። እያየሁ ነበር የኢሜይል ፍቄ ላክልኝ ሊንክድን ፕሮፋይላቸውን እያየሁ ሜቢ ወደ ኢሮፒያን እንትን ወደ እንግሊዝ ስፒከር ካንትሪዎች የተወሰኑ ሄልዝ ሴንተር ላይ ያሉ አሉ። ያው ይህ ነው ያለው ነገር። ነገር ግን አሁንም ተሜንቲም ተሜንተሮችም አንዳንድ ነገር ይኖራሉ። ለምሳሌ ትናንትና ላይ ፐርሰናሊ ጠይቀውኝ ከነዚህ ጋር እንመድባቸዋለን ምናምን ያልናቸው ቀጥታ ሄደው እንትኖችን እንዳያጨናንቁ ማለት የኢትዮጵያ ነው። ምክንያቱም በኢትዮጵያ ነው ይሄ ሁሉ የሚሰራ እና ሪሊ አፕሪሼት እና የኢትዮጵያን በጣም አመሰግናለሁ። ኦፖርቹኒቲ ማለት ይህ ሜንተርሺፕ ፕሮግራም አንድ ሰው ሜንተር ለማድረግ ምን ያህል አንድ እኔም ተኔ ተሞክሮ ማቁ 195,000 ብር ከፍለ ኢትዮጵያውያን ላስት ይር የተመረቀችው ጣሊያን ሀገር ስኮላርሽፕ በኮንሰልታንሲ እናሰጥሻለን ብለው መጨረሻ ላይ 195,000 ብር ተቀበሉ። በኋላ አድሚሽን ብቻ ነው ያስገኟት። ከዛ ኤምባሲ ሄዳ ሪጀክት ተደረገች። ነገር ግን የኢትዮጵያ ፋሚሊ ላይ እዚህ ላይ ያላቸው ሜንተርሺፕ ኔትወርኪንግ እኔ ካየሁበት ማለት ነው ሾርት ፔሪድ ኦፍ ታይም 2023 ኢትዮጵያ ላይ ያሉ ሰዎች በጣም ብዙ የሚያግዙኝ ሰዎች አሉ። ጽፌላቸው በቃ አንተን ቴንክ ዩ ስለ አንተን ለመርዳት እንትን የሚሉኝ ማለት ያው እኔ ብዙም ምናምን ሰርቼ ሳይሆን የኢትዮጵያ ላይ ፋሚሊ ያሉ ሰዎች ኢቭን ብዙ ነገር እናግዛለን እያሉ እና ተሜንቲዎች ብዙ ነገር ይጠበቃል፣ ኮሚትመንት፣ ሁለተኛ በኮንሰልታንሲ የሚደረጉ ነገሮች ሪስክ እንደሚወስዱ እና የኢትዮጵያ ደግሞ ይህን ፍሪ ሰርቪስ ስለሚሰጠን ሜንተርሺፕ ፕሮግራሙን ስላዘጋጅ ፍቄ እናመሰግናለን። ይሁ ከዚህ በላይ ታይም ባልወስድ ደስ ይለኛል። ግን ሜንቲዎች ይህን እድል ተጠቀሙ። እኔ ሪሊ የሆነች ልጅ ጎንደር ዩኒቨርሲቲ በዚህ ዓመት ተመርቃ
አድሜ እንትን አሜሪካ ለማግኘት 500 ሺህ ብር ከፍለን ሄደችው እኔ አውቃታለሁ እሷ 500 ሺህ ብር ነው ከፍለ ሄደችው በኮንሰልታንሲ ሲዳውን አሜሪካ ሄደች አኩ 500 ሺህ ብር እኔ ምንም አሁን ላይ ኤምባሲ ገብቻለሁ ምንም ነገር አልከፈልኩም ብቻ ምንም አንድ ሺህ ብር በማይሞላ ማለት ነው እዚህ ቪዛ ላገኝም ላላገኝም ይችላልው ያ ነገር ግን 500 ሺህ ብር እና 5 ሺህ ብር በማይሞላ ነው እንዲህ ዶክመንት ብቻ ነው ጀርመን ያላኩት እና እንደዚህ አይነት ኦፖርቹኒቲዎች የኢትዮጵያ ላይ ፕሮፋይላቸውን ምታሳድጉ ሰዎች የኢትዮጵያ ላይ ኢንጌጅ ብታረጉ እና ይሄን እድል በጣም እንደ ግሬት ኦፖርቹኒቲ ሎንግ ዘ ስኮላርሺፕ የምትሩ ሰዎች ብትጠቀሙላለሁ ቴንክ ዩ ፍቂ አመሰግናለሁ ስለሰጠኝ ቴንክ ዩ አቢ በጣም አመሰግናለሁ ያ በጣም ብዙ ወጣቶች ብዙ ገንዘብ አነሰሪ ሊያውጣሉ ቤተሰባቸውን ያስጨንቃሉ አውቃለሁ ከመቶ ኢትዮጵያውያን 215 ኢትዮጵያውያን በጣም ብዙ ሚሊዮነር የሆኑ ቤተሰቦቻቸው ብዙ ብር የሚያገኙ እንዳሉ አውቃለሁ 80% 85% ደግሞ እናት አባቱን አስጨንቀው ነው የሚያገኙት ማለት ነው ቤተሰብ ተጨንቆ ነው ገንዘብ የሚያገኙትና በቀላሉ የምትገኘው ነገር ያው ገንዘብ ብዙ ፓወር አለው በብር ማረግ አይቻልም አለለም እኔ በጣም ብዙ ኮራፕሽን ስላለ ብዙ አይነት ነገር ነው ያለው ኤምባሲ አክባቢ ብዙ ጉዳይ አለ ነገር ግን ጥረት ለሚያረክ ሰው ደጋግሞ ለሚሞክር ደግሞ እድሉ ብዙ ነው ያለውና ይሄን አይነት መድረክ እንድትጠቀሙ እኔም ድጋሚ ስትረስ አረጋለሁ አብይ አሁን የአውሮፓ ሜንተሪንግ አሳይመንት ስንት ሰው አሳይን ማድረግ ቻልክ ላይክ በስንት ሜንቲዎች ሜንተር አግኝተዋል በግምት ኦር ቁጥረህዋ ስንት ሜንተሮች አይኖ ሜንተር 4 ወይ 5 ሰው ነው ያለን ከአውሮፓ እና ምን ያህል ሰው ነው አሳይን የተደረገው ፍቂ አሁን ላይ ጀስት ከአራቶች ነው የጀመረው አጠቃላይ ፕሮፋይላቸው እና የኢትዮጵያ ላይ አክቲቭሊ ኢንጌጅ ያደረጉ ያሉ ሰዎችን ፕሮፋይል ተቀብዬ ነው አሳይን ያረኩ ያለ ይው እሱንም እንደጨረስኩ ጎግል ዶክስ አለ የዩሮፒያን ካንትሪ የእንግሊዝ ስፒኪንግ ካንትሪ እነሱን እያንዳንዳቸው ኢሜል ዊዝ ማቺንግ አምስት ተፈልጎ አምስት ያንን ቦርድ ሰራካልኩን ቦርድ ወር ጎግል ዶክስ የሚሰራ እና ሸራር ካለ በዛም እየሰራሁት ነው ያንን አሳውቃለሁ አሁን ላይ ያራቶች እያንዳንዳቸው እንትን ብዬ ያንዱ ስታ አራት ስታ አምስት የሄሩበትም አለ ስታ ሶስትም የሄሩበት አለ አንድም ያረኩበታል እና ሜቢ ወደ 17 ልጆች አሁን ላይ እንትን ብያሉ ለዩሮፒያን ካንትሪ ብቻ ነው ያገኘሁት። በጣም አሪፍ የእንግሊሽ ስፒኪንግ ሀገሮችም ላይ የአሜሪካ፣ እንግሊዝ፣ ካናዳ፣ አውስትራሊያ ወደ ኤዥያ መሄዱ ሀገር ውስጥ የሚማሩ አሳይመንት እናረጋለን። በዚህ አጋጣሚ የራሳቸው ቢዝነስ የራሳችሁ የቢዝነስ ሐሳብ ያላችሁ ወጣቶች እና ስራ የሌላችሁም እዚሁ ቀስ በቀስ ወደ ሜንተር አሳይመንት እንደምንሄድ እንድትረዱና የሜንተሪንግ ስራ የኢትዮጵያ ትልቅ ቻሌንጂንግ ግን ትልቅ አርገን ምን ይዘው ጉዳይ እንደሆነ እንድትይዙልኝ ይፈልጋሉ። ታዳምጡ ያው እንደተለደ ከዚህ ፊት እንደነገርኳችሁ ነው ወደ በጎ አድራጎት ሲመጣ ብዙ ጊዜ ኢትዮጵያውያን ጋር የተላይ የተሳሳተ ግንዛቤ ያለው ምንድነው በጎ አድራጎት ስራ ለሌላቸው ወጣቶች ብቻ አርጎ የማሰብ ነገር አለ። አብዛኛው ስራ ላይ ያለው ወጣት አብዛኛው ቤተሰብ እንዲህ አይነት ስራዎች ላይ በንቃት ሲሳተፍ አታዩ እና ይሄ ደግሞ ያው ለዚህ ነው አንዱ የተጀመረበት ምክንያት ጋፑን ስለምናውቀው በራሳችንም ስተት ያየነው ስላለ ስራ ማግኘት በቃ ነው ላይክ ስልጣና ሲባል ምናምን እንዳለ በንቃት የምናገኘው ስራ እየፈለጉ ያሉ ወጣቶች ናቸው። አብዛኛው ሰው በጎ አድራጎት አትስራ የተባለ ነው የሚመስለው ማለት ትንሽ ፖለቲሳይዝ ድምፅ ለሚሆን ነገሩ እንደዚህ በሙያ ማህበራት በበጎ አድራጎት ድርጅቶች በየመስሪያ ቤቱ እንዲህ አይነት ስራዎች መሰራት አለባቸው እና ሜንተሪንግ እዚህ ደረጃ ነው ያለው። እንቀጥላለን። አርብ አርብ አብዛኞቻችሁ ለኢስ ኢትዮጵያ አዲስ ካልሆናችሁ በስተቀር ቴሌግራም ግሩፓችንና ዊክሊ ሴሽን ይሄ የሊንክዲኑ ስብሰባ እንደዋና አርጋችሁ እንዳትወስዱት ማለት ነው። ባለፈው በተነጋገርኩት መሰረት አብዛኛውን ጊዜ ሊንክዲን ላይ የምትገኙ ከሆነ ሞር ገበያ ላይ ነው ታዩን እንደማለት ነው። ሰዎችን ይሄ ፕሮሞሽን ለመስራት እንደዚህ የምንጠቀምበት ገጻችን ነው ሊንክዲን። ቴሌግራም ግሩፕ እና በየሪጅናል ፎካሎች ነው ስራ የሚሰራው። እውነት ስራ መስራት ከፈለጋችሁ ቴሌግራም ግሩፑ ላይ ግቡ። በምትኖሩበት አካባቢ ከሰዎች ጋር ተገናኙ፣ ተዋወቁ፣ ቤተሰብ ሁኑ። በየጊዜው ደግሞ ተገናኙ። በብዛት ያለው ችግር ምንድን ነው? የሆነ ጊዜ መገናኘት ከዛ ማቋረጥ። ሪያሊስቲክ የሆነ ጎል በ15 ቀን አንዴ የምትገናኙ ከሆነ በ15 ቀን አንዴ እዚህ ቦታ እንገናኛለን፣ ሁሌ እንገናኛለን የሚለው ነገር
አንደርስኮር መድረግ አለበት። በአካል መገኘት እየቻላችሁ አደራ በቴሌግራም ወይም ደግሞ በእንትን እንዳትገናኙ ማለት ነው። በምትኖሩበት ከተማ ውስጥ በተቻለ መጠን በአካል ተገናኙ እና ከመገናኘት ጀርባ ብዙ አለ። በጣም ብዙ በረከት ስላለ ይህንን ትቀጥሉ እላለሁ። እና ሜንተርሺፕን በተመለከተ አርብ ምሽት ነው የምንነጋገረው። ምሽት 2 ሰዓት እንዳትቀሩ። ሜንተሮችም ሜንቲዎች 400 ሰው ነው የተመዘገበው፣ 20 ነው የሚመጣው። ታዲያ የሀገር ኢሜይል ነው የሚጽፉት። እኔ እንደነገርኳችሁ እኔ ጋር ፐርሰናሊ ለምትልኩት ማንኛውም ኢንቦክስ መልስ የምሰጠው ቅዳሜ ቅዳሜ በዚህ ላይፍ ሴሽን ነው የምሰጠው ማለት ነው። አደራ ለእያንዳንዳችሁ መልስ እንድሰጥ እንዳትጠብቁ። በዛ ማድረግ ትቻለሁ። በጣም ብዙ ኢሜይል ስለሚመጣ ለእያንዳንዱ ሰው በኢሜይል መልስ መስጠት አልችልም፣ ወይ በእንደዚህ በኢንቦክስ መልስ መስጠት አልችልም ማለት ነው። ጥያቄ ካላችሁ ቴሌግራም ግሩፑ ላይ ጻፉ። እኔ ባልመልስ ሌላ ሰው ይመልሳል። እኔ ሊንክዲን ላይ ኢንቦክስ ስታደርጉ ግን አይሆንም። በጣም ብዙ ሰዎች አንዳንዴ የሚያስጨንቅ መልእክት ይጽፋሉ ማለት ነው። እኔ ራሴ ላይ በርደን ለመቀነስ አንደኛ ብዙ ሰው ሪክሩት እያደረኩ ነው ሰው ወደዚህ እንዲመጣ፣ ሁለተኛ ቴሌግራም ግሩፕ አለ። ስለዚህ ላይ ከኔ ብቻ ብዙ ነገር እንዳትጠብቁ። አዳዲስ ስትሆኑ ነው ይገባኝ፣ ከዛ የምትጠይቁት ስለ ኢትዮጵያ ሳታውቁ ስትቀሩ ቀጥታ ከኔ ጋር እንጌጅ ማድረግ ነው የምትፈልጉት። ከዛ መልስ አልሰጣችሁ ስቀር ቅር ይላችኋል ማለት ነው። ግን የኢትዮጵያ ቴሌግራም ግሩፕ የኢትዮጵያ ቤተኞች የኛ በደንብ ስለኛ የሚያውቁ መረጃ የሚለዋወጡበት ገጽ ነው። ኦር በየሪጂናል ፎካሎች አሉ፣ በየከተማው የኢትዮጵያ ፎካሎች አሉ። ከእነሱ ጋር መስራት ትችላላችሁ ማለት ነው። እና አደራ ሜንተሪንግ ፕሮግራም ላይ አርብ ዕለት እንዳትቀሩ እና አርብ ምሽት 2 ሰዓት ውይይት ይደረጋል። ሜንተር አሳይን እናደርጋለን ማለት ነው። ኦልሬዲ አሳይን ከተደረጉት ፊድባክ እንወስዳለን። ሜንቲዎች የዛሬ የፊታችን አርብ ስንገናኝ ቢያንስ የ4 ሰዓት የበጎ አድራጎት ስራ ሰርታችሁ ሪፖርት ይዛችሁ መምጣት አለባችሁ። ይህንንም ላስታውስ ፈልጋለሁ። ብዙ ጊዜ ስላልኩት አልደጋግመው። ከዚህ ጋር በተያያዘ ሜንተሪንግን በተያያዘ ሀሳብ አስተያየት ካለ ከአንድ ሰው ከሁለት ሰው እቀበላለሁ። ከዚህ ጋር በተያያዘ ሀሳብ አስተያየት ካላችሁ ኦኬ፣ በጣም አሪፍ። የመጨረሻ አጀንዳችንም የሆነው እንደምታውቁት በዚህ ቤተሰብ ውስጥ በተፈጠረ አለመግባባት እናታቸውን ያጡ ልጆች ስላሉ ከእነሱ ውስጥ አንዷ ወደ አዲስ አበባ መጥታለች እና ለአንዲቷ ስራ አግኝተን ነበረ። ግን ያው የተፈጠረው ነገር ከባድ ስለሆነ ስራዋን ሁሉ መስራት የማትችልበት ሁኔታ ተፈጥሮ ተመልሳ ሄደች ማለት ነው። ይገባን፣ ስራ አይደለም ችግሩ፣ የደረሰባቸው ሀዘን ነው። በጣም ከባድ ጉዳይ እና ያንን ስራ የሚሰራ ግሩፕ አለ። ሐሙስ ሐሙስ ነው የሚገናኙት። ቴሌግራም ላይ ነው እየተገናኘን ያለ ነው። እኔ አንዳንዴ ሳይመቸኝ ይቀራለሁ። ነገር ግን እህቴ ሳባ በጸሎት አብይ እንደዚህ እያገዙ ነው ያሉት እና እዛ ላይ ምናልባት ልታግዙ የምትችሉ ካላችሁ ያንን ኮሚቴ ማጠናከር ስለምንፈልግ እነ ውባለምም ደግሞ እህታችን አንዲት እህታችን መንታ ልጆች አላት። እነሱንም እሷን የምናግዝበትን ስራ ስለጀመሩ እስከ 20,000 ብር አካባቢ ስታርቲንግ ካፒታል የሚፈልግ የቢዝነስ አይዲያ መጥቷል። እነሱንም የሚቀጥለው ሳምንት፣ ዛሬ ትንሽ ጊዜው ስለቆየ ሜይ ቢ ብዙ ላንሄድበት እንችላለን። ግን እዛ ላይ ተሳትፋችሁ ማገዝ የምትፈልጉ ያችን የ4 ሰዓት ስራ ከዛም ልታገኙ ትችላላችሁ። ሜንቲዎች ማለት ነው። ሳምንት 4 ሰዓት ስሩ የተባላችሁትን ያንን ኮሚቴ በማገዝም 4ቱን ሰዓት ልታገኙ ስለምትችሉ ከዛ ጋር የተያያዘ አፕዴት ይኖረናል። የኮሚቴው አባላት ትራማ የደረሰባቸውን ልጆች ከማገዝ አኳያ አይነው ባለፈው ሐሙስ ዕለት እኔ ስገባ ተወታችሁ ነበረ እና ለው እነ አብይም አለ እና እህታችን ሶፊያም አለች እና ቢ ተቀዳሚ አጀንዳ እናደርገዋለን የእነኛን ልጆች እና እቺ መንታ ህጻናት ያላት እናትን ጉዳይ ፊታችን ቅዳሜ ስንገናኝ ሜይ ቢ የእነሱን ተቀዳሚ አጀንዳ እናደርግና ለሙያ ለሁለቱም ሰርተው ራሳቸውን እንዲያግዙ ማድረግ ስላለብን ማለት ነው። የስራው አይነት የተማሩት ሙያ ቢለያይም እና ከኮሚቴው አባላት ፕሮግረስ ካለ ምነው ብታሳውቁኝ። ሶፊ ወይ አቢ መቀጠል ይችላላችሁ። ፍቄ እንዴት ነህ? ሰላም ሰላም፣ ደህና ነኝ ሶፊ። አለሁ ደህና ነኝ። ደህና ነህ? ዌልካም ዌልካም። ይመስገነው ሰላም።
እንግዲህ ለድምጼ ይቅርታ አድርጉልኝ። ይሄን ሳምንት ትንሽ ያየሩ መቀዝቀዝ ሲፈታተነኝ ነበር። ግራይለው ያው እንግዲህ አብይ አለ። አብይ ካለ እንግዲህ ይቅርታ አልጠይቀው። ባለፈው ሐሙስ እኔ ጆይን አላደረኳቸውም ነበር፣ ትንሽ እያመመኝ ስለነበር ጆይን አላደረኳቸውም። እኔ ጋር ያለው ነገር ምንድን ነው? ያው የሚመለከተኛሉ ጉዳይ ነው። ባለፈው ለሮብ ወይ ለሐሙስ ቀጥረውኝ እንደነበር ነግሬህ ነበር። አውዛለህ ፍቄ? አዎ አዎ ነግረሽኛል። አዎ እና ለሮብ ወይ ለሐሙስ ቀጥረውኝ ነበር። ከሰኞ ጀምሬ የደወልኩላቸው ነበር። አይ ቲንክ ጉዳዩን ረስተውት እንደ አዲስ እንደ ስፖንሰር ነው እያናገሩኝ የነበረው። እና ፋይናሊ ምን አለችኝ፣ እኛ ቀጠሮ የምንይዘው ለስፖንሰር ነው፣ ለሌላው ቀጠሮ አንይዝም አለችኝ። ነይማን ማግኘት አልቻልኩም። ስለዚህ አሁን እኔ እንደ ሀሳብ ያሰብኩት ነገር ምንድን ነው፣ ሁለት ቦታ ላይ ነው ያላቸው፣ ኦፊሳቸው ሁለት ቦታ ላይ ነው። ስለዚህ ሜን ኦፊሳቸው ያለው ወደ ዘነበ ወርቅ 72 ምናምን የሚባለው አካባቢ ነው። ስለዚህ እነሱን እንዲህ ፕሮግራም አስይዘን ማግኘት ካልቻልን በአካል ሂደን ብናገኛቸውስ የሚል ሀሳብ አለኝ። ስለዚህ እዚህ ጋር አንተ ሀሳብ እንድትሰጥበት እፈልጋለሁ። ምክንያቱም እንግዲህ እኔ ኦልሞስት ከሁለት ሶስት ሳምንት አካባቢ ሆነኝ፣ ቢያንስ በሳምንት ሶስት እና አራት እደውላለሁኝ ግን ምላሽ እያገኘሁ አይደለም። ነገሮቹ እንዳሰብናቸው እየሄዱ አይደለም። ስለዚህ አንድ በአካል ሂዶ እንግዲህ ምናልባት ሂደንም በአካል ከመለሱ ይመልሱን፣ ሌላው ደግሞ ምናልባት እንግዲህ በአካል ስንሄድ ከብዷቸው ቀጠሯችንን ማስያዝ ከቻሉም ሌላ ነገር ነው። አንድ እሱንን ሞክር ብዬ አስቤያለሁ። ሌላ ሀሳብ ካለ እስኪ አንተ አግዘኝ። አሪፍ ነው። አይ በአካል ሄዶ መጠየቅ ቆንጆ ሀሳብ ነው። ሁለተኛ ነገር አዲስ አበባ ውስጥ በጣም ብዙ ፖቴንሻል፣ ብዙ አይነት ድርጅት ነው ያለው። እሱ ቤት ብቻ አይደለም። እሱን አንድ አድርጋችሁ አሁን ለአቢይ ጋር የአራት ሰዓት የበጎ አድራጎት ሪፖርት ማድረግ ያለባቸው ኮሚቴ አባላት አሉ። አንደኛው ከነሱ አሚን የሜንቲዎች የምንጠብቀው ምንድን ነው? ለምሳሌ እነውባለም የጀመሩትም አለ እና እንደዚህ አይነት ስፔሻል ኒድ ያለባቸውን መስራት የሚችሉ ሙሉ ጤንነት ያላቸው እና ግን ለጊዜው ችግር ውስጥ ያሉትን የተለየ ፍላጎት ያላቸውን የሚያግዙ ተቋማት እና በአካል ሄዳችሁ መጠየቅ ትችላላችሁ። ችግር የለው። ወደ ሶስት ሁኑ እና ሄዳችሁ አናግሯቸው። በተለይ በቅርበት ያላችሁ እንደሚቀርባችሁ እና ብዙ አሁን 10-15 ሰው ነው ያለው ኮሚቴ ውስጥ ብዙ አትጠባበቁ። ኤቭሪባዲ መስራት ያለባቸውን ይስሩ። አንዳንዱ ገብቶ ረስቶታል ያንንም ኮሚቴ ማለት ነው። እሺ አደራ። እንደዛ አይነት ሰዎች ብዙ ጊዜ ይገጥሙኛል። ያው ነው በማገዝ ፈልጋለሁ እርምያን ብለው ወደፊት ይመጣሉ። ከሳምንት በኋላ ረስተውታል አጀንዳውንም ማለት ነው። እሺ እና እናንተ ከፊት ያላችሁት ሞቲቬትድ የሆናችሁት በሌሎቹ መድከም እንዳትዳከሙ ማለት ነው። እሺ እና አንዴ ከጀመራችሁ በግለሰብ መሄድ ለምን አይሆንም? ይብል ሌሎቹ ካልመጡ ዋናው ነገር እዛ ስትሄዱ እውነት መጀመሪያ ጉዳዩን ታስረዷላችሁ። እነኚህ ልጆች ከዩኒቨርሲቲ ተመርቀዋል። በቤተሰብ ግጭት ነው ቤተሰባቸውን ያጡት። አሁን ብቻቸውን ነው ያሉት። ስራ መስራት ይፈልጋሉ። ኢሞሽናል ድጋፍ ይፈልጋሉ። እና በተለይ የ12 ዓመቱ ወጣት ገና 12 ዓመቱ ነው። ለሱ ድጋፍ ቢያገኙ ማለት ነው፣ ትምህርት ቤትና ሌሎች ድጋፎች ማግኘት ቢችሉ የሚለውን ነው እንዲሰራ የሚፈለገው። ሌሎቻችሁ እያዳመጣችሁ ያላችሁት የኢትዮጵያ ጠንከር ያለ ድጋፍ በአካል ተገኝቶ መስራት የበለጠ ድጋፍ ከምንፈልግባቸው አጀንዳዎች አሁን እየተናገርኩ ያለሁት አግዙን እያልኩ ነው ማለት ነው። ገንዘብ ላይሆን ይችላል፣ እውቀታችሁን፣ ጊዜያችሁን እና በእናንተ ኔትወርክ ውስጥ ያሉትን ሰዎች የእናንተን መስሪያ ቤት ይመለከታል። ይሄ ለምን ብር ሰተናቸው ስራ አግኝተው ራሱ ስራ ለመስራት ራሱ ቻሌንጂንግ የገጠም የገድ የደረሰባቸው ጉዳይ በጣም ከባድ ስለሆነ ስራ ገንዘብ በመስጠት ወር ስራ በመስጠት ብቻ አይፈታም። ጠጋ ብሎ መስራት ይፈልጋል እና ኦኬ እንትናን አይቼዋለሁ፣ ዘመነ አለ እዚህ ቤት ውስጥ የደባርቅ ዩኒቨርሲቲው አሁን ፎቶን አይቻለሁ። ስለመጣህ በጣም አሪፍ፣ የአንተም እንድትናገር አደርጋለሁ። ስለዚህ ውብአለም ያለችበት ውብአለም ኤልሳቤት ሳባ እና
ሶፊያ አብይ አሁን እዚህ ቤት ውስጥ ያላችሁ የምትታዩኝ አቡበከርን አሁን አላየሁትም። በጸሎት ቅድም ነበረች፣ አሁን እያየዋት አይደለም። እና አንድም ወንድማችን አለ፣ አብርሃምም አለ። እና እናንተ አብራችሁ ሆናችሁ ጉዳዩን በሁለቱ ለሁለቱም ጋር አብሮ እንዲሰራ ስለፈለግን ይሄ ስፔሻል ኒድ ስለሆነ ማለት ነው። ስፔሻል ኒድ ቲም ስለሆነ የነው ባለም ኦልሬዲ ቢዝነስ አይዲያ አላቸው። የቢዝነስ አይዲያቸው ላይ ተዘጋጅተው ከሆነ ዛሬ ትንሽ ሰዓቱም ስለሄደ ቢ ቅዳሜ ዕለት ድጋሜ ስንገናኝ ያንን መጨረስ መጀመር እንችላለን። የዮሐንስ እና ሌሎቹን አጀንዳዎች ስለዘጋን ማለት ነው። እና ይመለከተኛል በጎ አድራጎት ድርጅትን አብይና የኮሚቴው አባላት አውት ኦፍ እንትን እስኬጁል ቢሆንም አርብ ሐሙስ ዕለትም ባይሆን ነገ እንደዚህ ተሰብስባችሁ የሆነ ነገር ወስናችሁ በየአቅጣጫው ብትሰማሩ፣ ማፕ ብታረጉ፣ ሲቪል ማህበራት ብትሄዱ ምናልባት ሊያግዟችሁ ይችላሉ። ተጨማሪ ግብረሰናይ ድርጅቶችን በመለየት ማለት ነው። ማናውቃቸው ግብረሰናይ ድርጅቶችም ስለሚኖሩ እሱን ማድረግ ትችላላችሁ። ስለዚህ ግልጽ ነው አይደል እያልኩ ያለሁት። ኔክስት ስቴፕ አንደኛ እንድጠባበቅን የተገኘው ሰው ሁለት የሚሆን ሶስት ሰው ቴሌግራም ግሩፑ ላይ ገብታችሁ በቴክስት መሴጅም ጽፋችሁ በዚህ ሰዓት በዚህ ቀን እንገናኝ እና እንሂድ፣ የቻለ ይምጣ፣ ማይችሉት ሌላ ስራ ይስሩ ማለት ነው። በዛ መንገድ ብትሄዱ እና እስከ ሐሙስ ድረስ የሆነ አፕዴት ብንደራረግ። ሁለተኛ እነው ባለም ያላችሁበት ደግሞ አሁን የእናንተ አጀንዳ እንደ አዲስ ይጀምራል ማለት ነው። ባለፈው ጀምረናል የቢዝነስ አይዲያ ለኤልሳቤት ባለም እና የመንታ ልጆች የያዘችው እናት ጉዳይ ማለት ነው። እሱም በተመለከተ ሀሳብ የተዘጋጃችሁበት ነገር ይኖራል ነው ባለም ከዚህ ኮሚቴ ጋር አብሮ መታየት ካለበት ኤልሳቤት እና ውብ አለም የጻፋችሁት ወር የተነጋገራችሁት ጉዳይ ካለ ሮ ኤልሳቤት ሰላም፣ ይሰማችኋል? ያው ይሰማል። እንደምን ነሽ? እግዚአብሔር ይመስገን። እንዴት ናችሁ? ሰላም አምሻችሁ? ምን አዲስ ነገር አለ ስለ ስራችሁ? ያው ባለፈው በተነጋገርነው መሰረት ሁለት ነገሮችን ነበር የቤት ስራ የሰጠን። አንደኛው ሴትዮዋን ጠይቋት መስራት መቻሏን ብለን ነበር። ሁለተኛው ደግሞ ስለ ማሽኑ ዋጋ ነበር የጠየቀና እሷን ጠየቅናት። ያው በአካል አላገኘናትም ሩቅ ስለነበርን በስልክ አናገርናትና አሁን ላይ ያለውበት ሁኔታ ሁለት ልጆች ስለሆኑ እነሱ መንከባከብ ራሱ ሌላ እንትን የሆነብኝ እና በዛ ላይ የእጅ ስራውን መስራት ትንሽ አስቸግረኛል አለች። ያ የሚሆንበት ምክንያት ከበፊት ታናሽ እህቷ አለች የምታግዛት ልጆችን በመንከባከብ፣ አሁን ላይ እሷ ደግሞ ሌላ ስራ ስለጀመረች ለዛ ነው መሰለኝ። እና ምንም ጊዜ የለኝም ሁለቱን ለማገዝ ሙያውን ብታስተምሮኝም እንኳን የሚል ምላሽ ነው የሰጠችን። እና ይሄ ነው ያለው ነገር። ኦኬ፣ ቆይ ድጋሜ ንገረኝ። አሁን እሷ ስራ አግኝታለች ማለት ነው? ኖ፣ እሷ አይደለችም ያገኘችው፣ ታናሽ እህት አለቻት ልጆችን አብራ የምታግዛት ነበረች። ባለፈው ስንጎበኛት አግኝተናት ነበር እና እሷ ሌላ ቦታ ያው ጽዳት የሆነ ክሊኒክ ላይ እንደገባች ነው የነገረችኝ። እና እዛ ስለገባች ከእሷ ጋር አትሄድም ማለት ነው ልጆችን የሚያግዛት ማለት ነው በመንከባከብ። ስለዚህ እናንተ ናችሁ አሁን እንትን የምታደርጉት፣ የእሷ ስራ ውስጥ የለችም ማለት ነው? ኦኬ፣ በጣም አሪፍ። ስለዚህ ለእሷን በሌላ መንገድ እናግዛለን። አሁን ሰርታ ራሷ የምታግዝበት ገቢ አላት ማለት ነው ስራ ጀመረች ስትይ? አይ እንደዛ አይደለም ፍቄ እያልኩ ያለው እህት አለቻት አብሯት የምትኖር ነበረ እና እሷ ልጆቹን በመንከባከብ ታግዛት ነበር። አሁን ግን እህቷ ነች ስራ የጀመረችው።
እሷ ስራ ስትጀምር ልጆችን መንከባከቡ ደግሞ እሷ ላይ ጫናው ጨመረና ሁለቱም ስለሆኑ እነሱን መንከባከብ በመንከባከብ ላይ ያለው ሌላ ስራ አሁን መስራት አልችልም ነው ያለችን። ልጆቹ አድሜያቸው ምን ያህል ነው? ገና 6 ወር ሞልቷቸዋል። አሁን በቅርቡ ራሱ ምግብ መጀመር ካለባቸው የሚጀምሩ ነው ያለችን። እስካሁን በወተት ጡጦ ነበር ሲመገቡ የነበሩት። እሷ ራሱ ምግብም ብዙ ስለማትወስድ ተከራይተው ነው የሚኖሩት። ቤት ተከራይተው? አይ መከራየት አትችልም። ከከተማ ወጣ ያለ ነው። ቀርሳ የሚባል አካባቢ ነው ያለችው። በበጎ አድራጎት እንዲሁ ሰዎች ሰጥተዋል። ቀርሳ ምን ያህል ይርቃል ከአዲስ አበባ? ቀርሳ ይባላል። እኛም በባጃጅ ነው ይሄድ ነው ወጣ ይላል። በየት አቅጣጫ ነው ዳይሬክሽኑ? ወደ ኮተቤ። እንግዲህ ስለ አንዴ ወደ እኛ አቴንሽን ስለመጣች ማለት ነው ጉዳዩን ስለያዝነው ስለሰማን አንደኛ ኤግዛክትሊ ፍላጎቷ ምንድን ነው? ምንድን ነው የምጠብቀው ከኛ? ገባሽ? አሁን አንዳንዶቹ እንደዚህ በጎ አድራጎት ድርጅት ሲባል እንደዚህ ምናልባት ሚስ አንደርስታንድ እንዳታረገን፣ እኛ የገንዘብ ድጋፍ ምናምን የምናደርግ ተቋም አይደለንም። እንደምታውቁት ሞር የሙያ ስራ ነው ኢትዮጵያ ውስጥ የሚሰራው። የሰው አለ በመረጃ ሰዎችን በማገናኘት እንደዚህ በተለይ የምትሰራ ከሆነ ስራውን በማስተዋወቅ ለእሷ ስራ በመፈለግ ልናግዝ እንችላለን። እና አሁን ምንም መስራት አልችልም ስትል ምን ይመስላል? ዋት ኔክስት? ዘን ምን እናርግላት? ምን እንድናደርግ የምትፈልግ ይመስልሻል ስታስብ? አሁን ባለፈው ሂደን ስንጠይቃት አንተ እንዳልከው ነው የነገርናት። ማለት ከኛ የምጠብቀው ነገር ገንዘብ ምናምን እንዳጠብቅ አይነት ነገር ነው ያዋራናት። መጀመሪያም ሀሳቡን ያመጣን ሌላ ጓደኞችም ነበሩ ከዚህ ከኛ ከኢትዮጵያ ቤተሰብ ውጭ፣ እነሱ ናቸው ይህን ሀሳብ ያመጡት ለመጠየቅ። እሺ፣ ያው በኦፕራሲዮንም ስለወለደች አንደኛ ስራ መስራቱም ትን ያለች አንደኛ እሱ ነው፣ ሁለተኛ መንታ ልጆች ናቸው፣ ሶስተኛ ደግሞ ከከተማ ወጣ ስላለች ስራ ለመስራትም ራቃት ይርቃል ማለት ነው። ከዛ አንጻር ነው እንጂ ትንሽ ልጆች ከፍ ቢሉልኝ ከዛ በኋላ ልጆችን ብዬ ስራ ጀምራል የሚል ሀሳብ ነው የዛኔ ነገረችም ማለት ነው። እና አሁን ላይ ቤት ተቀምጠሽ ይህን ሹራብ ዳንቴሎችን መስራት ትችያለሽ ወይ ብዬ ሳዋራት፣ ቅድም እንዳልኩ ማለት ነው እህቷ ከቤት ስለወጣች ልጆችን የሚንከባከብላት ሰው ስለሌለ ነው አሁን ላይ መስራት አልችልም ያለችኝ እንጂ ፈቃደኛ ነች ሌላ ስራ ብሰራ። ያ አሁን እሱም በደንብ እኮ አሁን መሰለሽ አንዳንዴ ሰው ችግር ውስጥ ሲሆን እንዳለ ቻሌንጁ ብቻ ሊታያ ትችላለች። ስትሬንግዙ ላታየው ትችላለች እቺ እናት ማለት ነው። ኮርስ ልጆች አላት። የሆነ ጊዜ ግን ልጆቿን ሰውነታቸውን ማጥፋ ግዘት የሚተኙበት ጊዜ መኖሩ አይቀርም። ገባሽ? ልጆች መንከባከብ ሲባል 24 ሰዓት ምንም ሌላ ነገር የማይሰራበት ነው ማለት አይመስለኝም። እና ስትሬንግዟ ላይ እንድታስብ ያላትን እጇ ላይ ያሉትን አትክልትም ይሁን ዶሮ ማርባትም ይሁን በእጅ ስራም ይሁን የሆነ ነገር ግን ብዙ የእሷን ጊዜ ማይፈልጉ ለምሳሌ 5-10 ሴት ዶሮዎችን ገዝተን ብንሰጣት ምናልባት እነኚህን ዶሮዎች መንከባከብ የተለየ ጊዜ ከእሷ ላይ ይፈልግ ይችላል። በደንብ አድርገን የዶሮ ማደሪያ አይነት ነገር ቤት ሰርተንላት ምናምን 1-10 ሴት እናቲት ዶሮች ገዝተን ብንሰጣት በሆነ መንገድ ምንም ካለማግኘት ትንሽ ሰርቶ ወደ ማግኘት ልንቀይራት እንችላለን። ሙሉ በሙሉ በተረጅነት ማይንድ ሴት ላይ ሲሆኑ ግን ችግራቸውን ብቻ ነው የሚያስቡት። መፍትሄውን አያዩ ኦር እችላለሁ ብሎ አያስቡም። ግን ይችላሉ። ኦፕሽኖቹን ብናሳያቸው ደግሞ ይችላሉ። ግን ይህን ስናደርግ እንዳናቅድላቸው ደግሞ ጥንቃቄ ማድረግ ያስፈልጋል። ዝም ብሎ ሀሳቦቹን ከማሳየት ያለፈ ከዚህ ፊት ገጥሞኛል። አንድ ሰው ለምሳሌ ዶሮ ብታረቡ ብለሽ ስትያቸው ዶሮቹን እንዴት አድርገው ምናምናምን ዘላቂ እንደሚያደርጉት ከማሰብ ይልቅ ዶሮቹ በሽታ ይገላቸዋል የሚለውን ብቻ መፍትሄ መልስ ይነግሩሻል ማለት ነው። ኦኬ፣ እዚህ ጋችን ብትሰራ ስትዩ ይሄ በዚህ ምክንያት መሆን አይችልም ይሉሻል። አዘይ እንደው ዘዴት አይችልም ብለው ሊሰሩ የሚችሉበትን መንገድ ይዘጉታል ማለት እና እንዳልኩሽ ከእርዳታ ማይንድ ሴት አውጥተናት የሆነ ነገር እቺን ግን መስራት እችላለሁ እንድትል ማስነገር መቻል አለባችሁ። ዘን ዋት ለምሳሌ 10,000 ብር ብንሰጣት እቺ እናት 10,000 ብር ዝም ብላ ተጠቅማ እስኪያልቅ ነው የምትጠብቀው ወይስ
አስሩ ሺህ ብር አምስቱ ሺህ ብር ዶሮች ገዝታበት አምስቷን ሺህ እየተጠቀመች እንቁላሉን ለልጆቿ ደግሞ እየጠበሰች እየሰጠቻቸው ገባሽ? ላይክ ምን አድርገዋለች? የተወሰነ ምናልባት ያለችበት ቦታ ደግሞ ለዶሮ እርባታ ላይመች ይችላል። ኦኬ፣ ይሄኔ ደግሞ ስለ ጅስራ ወር ስለ እንጀራ መጋገር እንነጋገራለን ማለት ነው። እና የእንጀራ ምጣድ ገዝተን በልና አንድ ጆንያ ጤፍ ተገዝቶ ቢሰጣት ምናልባት እንጀራ ሸጣ እዛ አካባቢ መተዳደር ትችል ይሆን? ምን ሆና ነው ራሷን ማገዝ የምትችለው የሚለውን አስቡበት፣ ጠይቋት ማለት ነው። ራሷ አማራጭ ትንገራቸው። ኦፕሽን ከነገራችኋት በኋላ ለምሳሌ የእጅ ስራ ብላችኋታል፣ የዶሮ እርባታ ሊሆን ይችላል፣ አትክልት ነገር ምናልባት ጓሮ ካለው ቦታ ኦር ዶሮ እንትን ይሄ እንጀራ አይነት ነገር ዳቦ መሸጥ ዋሬቨር፣ ብቻ ራሷን ማገዝ አለባት። ራሷን ማገዝ አለባት ለልጆቿ። ምናልባት ለልጅ የሚይዝላት ሰው አንድ ሰው ወይ መቅጠር ሊኖርብን ይችላል ማለት ነው። የተቸገሩ ደግሞ ልጅ መያዝ የሚችሉ ብዙ እኮ አሉ። በየሰፈሩ ቁጭ ብለው የሚውሉ ልጆች አሉ፣ እናቶች አሉ። እና ልጅ የላትም ማለት በአካባቢው ልጅ የሚያግዛት ሰው የለም ማለት ማንም የለም ማለት አለ። ሰው አለ፣ ግን በዙሪያ ያለውን ሰው በዘዴ አሳምና አብረዋት ተጋግዞ መስራት የሚችሉ ደግሞ ሰዎች ማምጣት ይቻላል። ወይ ዘመዶቿን እርግጠኛ ነኝ ይቺ ልጅ ዘመዶች አላት፣ ቤተሰቦች አሉ፣ የልጁ ቤተሰቦችም ይኖራሉ። ስትሬንግዝ ማየት ማለት እድላቸውን እንዲያዩ ማገዝ እዚህ ጋር ይጀምራል። እና ኤልሳ የቤት ስራ እንስጣችሁ ለአንቺና ለእንትና ለውባለ የበለጠ ከእሷ ጋር ኢንጌጅ እንድታደረጉ እና ጥንካሬዋን ለማሳየት ሞክሩ ማለት ነው። እና የሆነች ነገር ችግር የለውም ፌል ታድርግ ጀምራል፣ ግን ሪያሊስቲክ የሆነ እዛ አካባቢ ሊሰራ የሚችል አንድ ነገር ብታስብና ብትነግራችሁ እሷ አሁን ካለውበት አኳያ ቺን አድርጌ ብጀምር ግን እንዲህ ራሴን አግዛለሁ እንድትለን ማለት እኛ እንዳናቅድላት ሁኔታውን ሳናይ ግን ምናልባት ልጅ የሚያግዛት ሰው ደግሞ መቅጠር ይቻላል። በትንሽ ብር ማለት በትንሽ ብር የሚያግዛት ሰው ቀጥራ አንደኛ ለዛች ልጅ ስላፈጠረች ልጅዋን ይዛላት አብራው ሆነው ተረዳድተው ነው። እንደዛም እስቲ አስቡና ንገሩኝ የሚሆነውን ነገር። ተግባባ አሳቤ ገብቷቸዋል ምን እያልኩ እንዳለው ለመፍትሄው ላይ እንድናስብ ፈልጋለሁ። በቃ ሁለት ልጆች መንታ ልጆች አላት፣ ወስገድ በረከት ነው፣ ህመም አይደለም ያለባት። እኔ ሰው ነው የወለደችው፣ ነገ አገራችንን የሚያሳድጉ የነገ ሳይንቲስቶች ነው ዛሬ እያሳደገች ያለችው። እና እንደ ሸክም ልታያቸው አይገባም ልጆች አሁን ማለት ነው። በረከት ናቸው እግዚአብሔር የሰጣት፣ ግን ቻሌንጅ አለባት በአሁኑ ደረጃ የሰው እጥረት። ሰው ደግሞ ከዘመድ ሊገኝ ይችላል፣ በገንዘብ ልታገኝ ትችላለች። እሷ ግን ወደ መፍትሄ ነው ራሷን ማየት ያለባት። ኦኬ ጤና አለኝ ነው በአካባቢው ላይ ሰርቼ ራሴንም ልጆችንም እንዴት ነው ላግዝ የምችለው? ኦኬ ብር የለኝም፣ ነገር ግን ሀሳብ አለኝ ይችን ነገር እንዲህ አድርጌ ልስራ ብላ እንድታስብ እንድታግዟት ነው ፈልገው። እንዳልኩሽ ብር አይደለም የጠፋው፣ ገንዘብ አለ። ዋናው ነገር በትክክል የተገኘውን ገንዘብ ግን ቫሊዩ አድ አድርጋበት ለራሷም ለልጆቿ የሚጠቅም ነገር እንድትሰራበት ስለሆነ ነው። አንዴ እንግዲህ አንዴ ወደኛ ትኩረት መጥቷል። ሰው ዩኒር ቱ ፋይንድ ሶሉሽን ማለት በቤት ውስጥ ያላችሁት ሀሳብ ብትሰጡ ምናልባት። ኤልሳ ሀሳቤ ገብቶሻል ምን እያልኩ እንዳለው? አዎ ገብቶኛል ፍቂ። ያ አሁን አየሽ ለአድማጮች ምንም አልሰጠናቸው። ቀጣይ እንደውም የዛሬ ሳምንት ያ እሺ ገብቶሻል። የሚያዳምጡት የሚያዳምጠው ሰው ሳምንት ቀጣይ ማለት ይሁድ በአካል እናገኛት አስበናል። ኔዛ ደግሞ ያ በደንብ አውሯትና እንዳልኩሽ ለትሰይ ሌላ ልጅ የሚይዝልሽ ሰው ብታስቢያቶ ብሩን ከየት አመጣለሁ ልትል ትችላለች። ብሩ ስንት ነው ብለሽ ብትያቸው ግን ያን ያህል ውድ ብር አይሆንም። እኔም ሰራተኛ ኖሮኝ ያውቃል። አሁንም ሰው ቤት ያሉ አሉ። በነፃ እንኳን ልጅ የሚይዙላት እናትም ይኖራሉ ማለት ነው። አንዳንዴ ትልልቅ እናቶች ደግሞ አሉ ልጅ የሚወዱ ነው ልጆች የኖራቸው ልጆቻቸው ኦር ድጋፍ የሚፈልጉ እናቶች እሷ ጋር አድረው ተረዳችሁኝ? ቤት ውስጥ ያላችሁ ሰዎች ምን እያልኩ እንዳለው ለስትሪንግዝዋን ማሳየት በጣም በጣም ቤዚክ ነገር ነው። እና ይሄ ቲም የነ ሶፊያ ሶፊ እና አብይ ያላችሁበት ግሩፕ ካይንድ ኦፍ ብንናበብ ይነው ይሄም ሌላ የዛኛውን ያህል ከባድ ባይሆንም ከዚህኛው ቲምም እንማረው አለ ማለት ነው። ይህንን እንድናስብ ፈልጌ ነው።
ሀሳብ የምትሰጡኝ ካላችሁ ፕሊስ ፊል ፍሪ ኮሜንት ለማድረግ ቤት ውስጥ ያላችሁት አድማጮቼ ማለት ነው። አይሆፕ ሀሳቡ ገብቷችኋል ምን እንደሆነ። አንዲት እናት አለች፣ መንታ ልጆች ይዛለች እና ወደ እነ ኤልሳ እና ውባለም አቴንሽን መጣች። እሷን ማገዝ ፈለጉ። እነሱ ደግሞ የእጅ ስራ ቢዝነስ ራሳቸው ያን አይነት ዝንባሌ ስላላቸው ባለፈው ሳምንት እነ ኤልሳን ስናገዝ ምናልባት እሷንም ካገዝን ብለን አስበን ነበር። እሺ፣ የማሽነሪ ዋጋ ስንት ሆነ ኤልሳ? የእናንተ የማሽኑ ዋጋ ማሽኑ ብቻውን 15,000 ነው። ከዛ ሌሎች ደግሞ ክሮች 5,000 ቢሆን ለስታርታፕ እስከ 20,000 ያስፈልጋል ማለት ነው። 20,000 ብር ብንሰጥሽ አንቺ በደንብ ጥሩ የኢትዮጵያ ቲሸርቶችን ሰርተሽ ታሳይናለሽ ለሁሉም አባላት። አዎ፣ ቃል ትገቢያለሽ? አዎ። በጣም አሪፍ። እርግጠኛ ነኝ ይሄ የሳምንት አጀንዳችን ይሆናል። እሺ። እና ይሄን ያንቺን እና የዛችን የመንታ ልጆች የያዘችውን እንደገና እነኚህ የቤተሰባቸውን ያጡ ልጆች ይህን ሶስቱ አጀንዳ አይንድፍ አያይዘን ሳምንት የመጀመሪያ ቶፒካችን እናደርገዋለን። ሶፊያ እና አብይ እነሳባ፣ ሌላው ግሩፕም የራሳችሁን መንገድ ሂዱና አንድ ፕሮግረስ ይዛችሁልኑ ማለት ነው። ለዛሬ ሳምንት የመጀመሪያ ቶፒካችን ይሆናል። ይህን በተመለከተ ወይም ሌላ ሀሳብ አስተያየት ያላችሁ መድረኩ የእናንተ ነው። አሁን እስካሁን የቀረቡ ቶፒኮች፣ ሌላ ሀሳብ አስተያየት ያላችሁ ምናልባት ጥያቄ ከዚህ ፊት የላካችሁልኝ መልስ ያልሰጠሁት ለዛሬ የቀጠርኳችሁ ልጆች ያላችሁ አሁን መድረኩን መጠቀም ትችላላችሁ። ያው የጀመርኳቸውን አጀንዳዎች መጨረስ ስላለብኝ አንዳንዶቻቸው አጀንዳም እንዳናበዛ ብለን ነው። በዚህ ነው። እሺ፣ ቻላቸው ቻላቸው፣ እየሰማሁ አይደለም። ኦኬ፣ ሰላም አመሻችሁ። ሰላም፣ እግዚአብሔር ይመስገን። ኦኬ፣ ስሜ ያው ቻላቸው አይጠገብ ነው። ጎንደር ነው የምኖረው እና በጣም እስካሁን ድረስ ኢንዲስኬሽን አላውቀውም ነበር እና አሁን ስላወቅኩት በጣም ደስ ብሎኛል፣ እንደ አዲስ ስለተቀላቀልኩ ማለት ነው። እና ሁላችሁም እያላችሁበት ቦታ ሰላምታ እንደርሳችሁ እፈልጋለሁ። በመቀጠል እዚህ አካባቢ ላይ የስ ኢትዮጵያ አባላት ሲኖሩ አይኖሩ አላውቅም፣ እንደው ምናልባት እና ያው ፍቄ ስትለው እንደነበረውም የዘመነንም በአጋጣሚ ሊንክድን ላይ እያየን ነበር እና ይህንን ያክል መነሳሳት ያለው ስራ እየሰራችሁ መሆኑን ራሱ የማያውቁ በጣም ብዙ ሰዎች አሉ። ምናልባትም በሙያም በእውቀትም በጊዜያቸውም በጉልበታቸውም ማለት ነው ሊያግዙ የሚችሉ ሰዎች፣ እነሱን እስኪ አድሬስ ለማድረግ እንሞክራለን በተቻለ መጠን ማለት ነው። እና ለእስካሁን ድረስ ላደረጋችሁት ነገር እና ወደፊትም ለምታደርጉት ነገር ያው ፈጣሪ ያክብርልን። በጣም ትልቅ ነገር ስለሆነ ማለት ነው እግዜር ይስጥልኝ ለማለት እፈልጋለሁ። ወደ እኔ ጉዳይ ልምጣ። ያው አክቸሊን የመጣሁትኝ አሁን እገዛ ፍለጋ ነው። ምናልባት ያው ፍቄ ቀደም ብለህ ስትለው እንደነበሩ አንዳንድ ሰዎች እገዛ ይጠይቃሉ፣ ዜን ካገኙ በኋላ ወደፊት ወደኋላ የሚሉበት ሁኔታ እንዳለ ያስታውቃል። እኔ እንግዲህ ሊንክዲን አክቸሊ ከ2009 ምናምን ጀምሮ እጠቀም ነበር፣ ግን ይህን ያክል ሰፋ ባለ መንገድ ተጠቅሜበት አላውቅም ነበር እና አሁን ነው በደንብ እየገባኝ የመጣ ቫሊዩ ማለት ነው። እና ገጠርም ስለሆነ የምኖርበት ቦታ ትንሽ ለቴክኖሎጂ በጣም እየራኩኝ እንዳለን የተሰማኝ ማለት ነው። አሁን በደንብ ወደዚህ ዲስከሽን በተለይ ከመጣሁኝ በኋላ እና 2010 ላይ ነው ግራጁዌት ያደረግኩትኝ ኢኮኖሚክስ። በግል ደረጃ ደግሞ ጥሩ ጥሩ የሆኑ ስኪሎች አሉኝ ማለት በሚዲያ ዘርፉ በተለየ ማስታወቂያ ማሰራት የሚፈልጉ ምናምን አይነት ሰዎች ወይም ደግሞ ዲጂታል ዋጋ ያላቸው እንደ ጋዜጠኝነት እና መሰል ነገሮችን የመስራት አቅም አለ። ምናልባት ዲጂታል ላይ የሚሰሩ ሰዎች ካሉ እና ያለበት ሁኔታ ትንሽ ገጠርም ስለሆነ ከብዙ ነገሮች እያራቀኝ ስለሆነ ስራ ስለምፈልግ የውስጥ ኦዲተር 5 ዓመት ኤክስፔሪንስ አለኝ። ከዛ በዘለለ ሌሎች ነገሮችንም የመስራት አቅሙ ስላለኝ እንደ ሴልስ ፕሮሞተር ወይም ደግሞ የሚዲያ ፕሮሞሽን የሚያሰሩ አካላትም ካሉ እና መሰል ነገሮች ላይ የመስራት አቅሙ ስላለኝ እንደ የስ ኢትዮጵያ አባልም እንጌጅ የምደረግበት መንገድ ተፈጥሮ ስራ ማግኘት የምችልበት ሁኔታ ቢፈጠርልኝ ይህንን ለማለት ነው። ሰሞኑን ስጨቀጭቅ ሰነበትኩትኝ ፍቄ፣ ያው ታግዘህ ይህንን እድል እንዳገኘው ስላመቻችልኝ። በነገራችን ላይ በዚሁ አጋጣሚ አንተን
ለማመስገን እፈልጋለሁ። ዌልካም ቻላቾ ምን ነበር ሙያ የተማርከው? ኢኮኖሚክስ ነው የተማርኩኝ። ኢኮኖሚክስ አሁን ያለው ጎንደር ነው ያለው? አሁን ጎንደር ነው ያለው። ታ ጎንደር ነው ያለው ታማኝ። ኮምፒውተር አለ? አለኛ ላፕቶፕ ማለት በጣም አሪፍ ኮምፒውተር አለ። ከ ቬሪ ጉድ። ስለዚህ ከቤት ሆነ መስራት ይችላል ማለት ነው? ደን ኦፍ ኮርስ አው ይችላል፣ በደንብ ይችላል። ምን መስራት ትችላለህ እስቲ ቤት ሆነ? ኦኬ ቤቴውኛው ማለት እንደ ተናገርኩት በመሰረቱ ያው ኢኮኖሚክስም ስለሆነ ያጠነውት ፋይናንሻል ዘርፉ ላይ ነው በተለየ ማለት ነው። ያው ያጠነጠነ ስራ ልሰራ የምችለው ቤዚክ ኮምፒውተር ስኪልስ እና ፒች 3 አካውንቲንግ የሚባሉ ነገሮች ላይ ትሬን አድርጌያለሁ፣ ሰርቲፋይ ነኝ። ከዚያ በዘለለ ግን ለምሳሌ አሁን የማስታወቂያ ስራ ማሰራት የሚፈልጉ ሰዎች፣ የሪፖርተርነት መንገድ የሚፈልጉ ሰዎች በቀላሉ እኔ ራሴን ችዬ አክሰስ ላደርግ የምችላቸው በኮምፒውተሪም አድሬስ ላደርጋቸው የምችላቸው ነገሮች እና የሚዲያ አድሚንነት መሰል ነገሮች የሚያሰሩ ሰዎች ካሉ ከዛ የዘለለ ምናልባት ደግሞ እንደ ቢዝነስ ሀሳብ ተነስተው ይሄን ማድረግ ትችላለህ ወይ ብባል ራሴን ደግሞ የምፈትሽባቸው ነገሮች ሊኖሩ ይችላሉ ማለት ነው። በጣም አሪፍ። እንዲህ ላደርግ እንግዲህ አንዱ ስቴፕ ዛሬ ሆኑ ስራ አንተን ስራ የመፈለጉን ስራ የማስተዋወቁን ስራ ብንጀምር ምን ታደርጋለህ? ትንሽዬ የሰልፍ ኢንትሮዳክሽን እና ምን መስራት እንደምትችል የሚገልጽ ቪዲዮ ነገር ሰርተህ ብትልክልኝ በሱ አንተን ማስተዋወቅ ብንጀምር ማለት ለምሳሌ አድርገህ ለምሳሌ ይሄ እንደሰራላችሁ ይችላለሁ ብለህ ኢፍትስ ላይክ ፕሮሞሽን ኦር ኢፍትስ ኤኒ ሰርቪስ ቨርቹዋል ሰርቪስ ከፍል ለምሳሌ ለኢትዮጵያ አስመስል ለመስራት ትችላለህ። ለምሳሌ የኢትዮጵያ በጎ አድራጎት ድርጅት ነው እንደነ ይሰራል ምናምን እና ስለ ኢትዮጵያ ኢኮኖሚክ ኢምፓክት ከዛሬ ኢትዮጵያ በኢኮኖሚ ምን ያህል ብር ለኢትዮጵያ መጣ ይለው ኦር ምናምን ብለህ ቢ ክሬቲቭ ኤንድ ዴን ዱ ሳምሲንግ ዴን አንተን እናስተዋውቅ ከዛን ጀምር ማለት ስቶሪን መንገር ማለት አንተን ለኔ ኦዲየንስ ለማስተዋወቅ መጀመሪያ ቻላቸው ምን መስራት ይችላል የት ነው ያለው ምን አለው የሚለው መንገር አለብኝ ማለት ተቸግሯል ኦር ምናምን አንልም። በነገራችን ላይ በደንብ እንድታስተውሉ የምንፈልገው ስራ የሚፈልግ ሰው ችግረኛ ነኝ ማለት የለም። አብዛኛው ስራ የሚሰጥ አካል ስለተቸገርክ ሳይሆን መስራት ስለምትችል የሆነ ቫሊዩ አድ ስለምታደርግ ነው የሚቀጥርህ ማለት። ያንን ቫሊዩ አሳያቸው። ትንሽ ሳምፕል ለማሳየት ሞክር። ኦር ሾው አሳን ኢነርጂ ማለት ለመስራት ኢነርጂ ያለው ሰው ፍላጎት አሳየ። አይናፋር አይደለህማ። ስልክን ፊት አድርገህ ምናምን ሪከርድ ማድረግ ትችላለህ። በደንብ በሚገባ በቃ እንደዛ አርግና ላክልኝ። ያው በቃ ቢያንስ ያንተን ስቶሪ በመንገር አግዛሃለሁ እና የአለባቸው እዚህ ቤት ውስጥ ካለ not sure የአለባቸው የጎንደር ፎካል ነበር አንዳርጋቸው ማለት ነው። አንዳርጋቸው የጎንደር ፎካል ነበር maybe ከሱ ጋር አገናኝህና እዛ አክባቢ ያሉ ሰዎች ጋር ያገናኛል። እና እዛ ጎንደር የጻድቆ ዮሐንስ እንትን ፕራይመሪ ስኩል በጣም አሪፍ ትምህርት ቤት አለ እዛ። እና ለምሳሌ እዛ ትምህርት ቤት ስቶሪ ቪዲዮ ቢሰራ በጣም ብዙ ሰዎች እዛ ትምህርት ቤት ተምረዋል። አሁን ካለበት ደረጃ ላይ ከዛ የተማሩ ፓይለቶች፣ ሐኪሞች ምናምን አይቻለሁ፣ ጎብኝቼዋለሁ ያን ትምህርት ቤት። እና አሁን እንደዛ አይነት የፕሮሞሽን እንትኖች ቢሰሩ ታሪካዊ የሆኑ የጻድቁ ዮሐንስ አይነት ትምህርት ቤቶች ሰው ቢያውቃቸው maybe that's one of the ways you can help that nora ምን ብታደርግ ነው አንተ ጎንደር ላይ ቫልዩ አድ ማድረግ የምትችለው? እንዴ እንዲህ አይነት ነገሮችን አስብ። anyways ከነገኛ ጀምሮ ስራ ይሄን ማድረግ ይሆናል ማለት አሪፍ መከላከልኝ ተጠብቃለሁ። ባርታ ባርታ አትልፋ። እሺ ወንድሜ ማን ነበር የ ዘመነ የደባርቅ ዩኒቨርሲቲ ተመራቂ ጎልድ ሜዳሊስቱ ዘመነ አለ? ዘመነ መግባት ይችላልህ? አንተም በደም ድምጽን ከፍ አድርገህ ስትጣራ ሰምቻለሁና ጎበዝ ጥሩ ነው ያረከው። እንደዚህ ነው መደረግ ያለበት። በቃ ሷል ያንተ ራስህ ለማህበረሰቡ ለማስተዋወቅ ተቀጣሪ ድርጅቶች ለማስተዋወቅ ወደፊት ቦልድ ሆነ መምጣት አለብህ ማለት ነው። እና አንደኛ ነገር በ ሜዳሊያ ስለተመረቅ
ነው ተሸላሚ ተማሪ ስለሆንክ ኮንግራቹሌሽንስ ልል እፈልጋለሁ። ሶሪ ግባ ግባ ይቅርታ ተመልሰ ግባ ቅርታ ቅርታ እና ከአብይ ጋር ስለተገናኘህ ደስ ብሎኛል። አብይም ከአንተ ዩኒቨርሲቲ ነው የተመረቀው ባልሳሳት። አሁን የኢትዮጵያ ውስጥ አለኝ ከምለው ቀኝ እጄ ከሆኑ ወጣቶች አንዱ አብይ ነው ማለት ነው። እርግጠኛ ነኝ አንተም የእሱን አይነት ኢነርጂ እንዳለ እና ለጆብስ ኢን አግሪካልቸር ሪሌትድ ፊልድስ ምንድን ነው የተማረው ወንድማችን አግሪካልቸራል ኢኮኖሚክስ ያ በጣም አሪፍ ጎበዝ ኢኮኖሚክስ ሰዎች ናቸው ያሉት። ኢዝ ቨሪ ጉድ። እና እስቲ ዘመነ በትንሹ ራስን አስተዋውቅና እንቀጥላለን። ዌልካም ዘመነ፣ ፕሊስ ኦፕን ደ እንትን መነጋገሪያውን ክፈተው። ኦ ዘመነ ሶሪ ዘመነ ወጥተሃል። ሚኪያስ ሚኪ የት ጠፍተን የተገኘው? አንተ ድምፅ ብለህ ሰሞኑን ድምፅን አጥፍተሃል። ዘመነ ቀጥል። ዘመነ ሙሉጌታ ድምፅ መነጋገሪያውን ክፈታት። ሄሎ እንዴት ነው ወንድሜ? ደህና ነህ? ደህና ነኝ እግዚአብሔር ይመስገን። ፍቼ ሰላም ነው? አለን አለን እግዚአብሔር ይመስገን። እስቲ ንገረን ማነህ አንተ? ምን እየሰራህ ነው? ስራ እየፈለግክ ነው አውቃለሁ። እና ለቅድም ለወንድሜ በቻላቸው ያልኩት ለአንተም ይሆናል። በደንብ እንተዋወቀ። እሺ እሺ። ከዚህ በፊትም አንዴ ዲስከሽን ላይ ገብቼ ራሴን አስተዋውቄ ነበር። ያው እኔ ዘመነ ሙልጌታ እባላለሁ። ከደባርቅ ዩኒቨርሲቲ ነው ግራጁዌት ያደረግኩት። ሞር ስለ እኔ አብይ በደንብ ያውቃል። ይሰማል? አፍኬ ቀጥል። ይሰማል? አዎ አዎ። አሁን አንተ በደንብ ራስን እንድታስተዋወቅ የፈለግኩት አ ዘመነ ሙልጌታ ነው የሚባለው። ከሰሜን ጎንደር ደባርቅ አካባቢ ነው የመጣሁት። አሁን ላይ ያለሁት ያው ሊንክድኢን ላይ እንደፖስትኩት አዲስ አበባ ላይ ነው ያለው የስራ እድሎችን በመፈለግ እንደዚህ ነው የምገኘው። በጣም አሪፍ። ይሄ ወርቅ መዳሊያውን አለ አንተ ጋር ወይስ እንዴት ነው? ቆይ መዳሊያ ሲሸልሙ ዩኒቨርሲቲውን እንትኑም አለ ይሄ ዋንጫ አለ አንተ ዶር? አዎ አለ። ታዲያ ዋንጫውን እኔ አንተም ብሆን ይኸውልህ በጣም ያችን ዋንጫ እያሳየው ማለት ነው በደንብ ላይክ ስቶሪ ሰርቼ በቃ በተለይ በተለይ በአግሪካልቸር ኢኮኖሚክስ ነው ሞያ አረ ጅዝቤ እና አይ ቲንክ ለእንትና ያልኩት ቅድም ለቻላቸው ስሰጥ የነበረው ለአንተም ይሆናል። እና ወንድም አብይ አሪፍ ሜንተር አለ። አብይ ከኛ ጋር እንዴት ሆነ እንደተገናኘን ምናምን አሁን ያለንበትን ቦታ በጣም ብዙ እኛን እያገዘን ያለው እና ትልቁ ነገር ኦኬ ዩ ሀድ ላይክ ጎልድ ሜዳል በአግሪካልቸር ኢኮኖሚክስ ተመርቀሃል ወር ምናምን። አሁን አብዛኛው ሰው ምን ያስባል? እንዲህ ነው መስራት የሚችለው። እንደምታውቀው አንዳንዱ ሰው ስራ ፍጠሩ ምናምን የሚል ያው ከባድ ምክር ሰውንም ይመክራል። ምክርና ቦክስ ለሚሰጠው ሰው ቀላል ነው ሲባል ሰምተሃል። ቦክስም አሉ ሌላ ሰው ፊት ላይ ለማሳረፍ ለሚሰጠው ሰው ብዙ አይከብደውም፣ ለተቀባዩ ነው ከባዱ ማለት ነው። ማለት ቀላል ነው ለሰው ምክር መስጠት ማለት ነው። ዋናው ነገር ያንን ነገር የማድረጉ ፔይኖር ምናምን እና እንደዚህ ለወንድሜ ለዘመነም ስራ እየፈለጋችሁ ላላችሁት ለሁላችሁ አንድ እንትን ማድረግ የምፈልገው አሁን ዘመነ አሪፍ አድርገህ ጀምረሃል። ራስህ ሚዲያ ላይ ወጥተህ ባካችሁ ስራ ስጡኝ ማለት ጀምረሃል ማለት ነው። ኔክስት ስቴፕ ደግሞ የሚሆነው ምንድን ነው? ባለፈው እኮ እንዲህ አድርጌ ምንም አላገኘውም እንዳትል ማለት ነው። ገባ? አንድ አድርገሃል። ምናልባት ብዙ ሰው አውቀዋል። አሁን ብዙ ሰው ኮሜንት አድርጓል ኦር ምናምን። ኔክስት ታይም ደግሞ ስትመጣ በድምፅ ትመጣለህ፣ በፎቶ ትመጣለህ፣ ሳምፕል ታሳያለህ። እኔ ይሄ ይሄንን መስራት እችላለሁ ነው እንደ እንደዚህ እንደዚህ ላግዛችሁ እችላለሁ። ብትሰይ የምትኖረው የቱ ጋር ነው? አዲስ አበባ የት አካባቢ ነ? ጎሮ የሚባል ሰፈር ጎሮ አካባቢ ነው ያለው።
አሁን የምታደርገው ምንድን ነው? አንደኛ ነገር አንተ ባለህበት አካባቢ ጎሮ አካባቢ ላይ በዛ ሌትሴ በሁለት በሶስት ኪሎ ሜትር ዲያሜትር ላይ ማን ነው አንተን ሊቀጥር የሚችል ተቋም ያለው? የት ነው አይዲያል የአንተ ስራ ያለው? እነኛ ተቋማት ከአንተ ምን አይነት ሙያ ስራ ነው የሚፈልጉት የሚለውን ሜይ ቢ እንደ ኢንተርንም ልንልክህ ስለምንችል ማለት ምናልባት በደንብ አጥብቀን አልሰራንበትም። የኢንተርንሽፕ ጉዳይ በትንሽ ብር ብትሴ በሳምንት አንድ ቀን ሰርተ ግን አትሊስት የቤት ክራይ እንደዚህ ተከፍሎልህ ያንተ ደግሞ ለሌሎቹ በወርቅ መዳሊያ ተመርቄ ስራ አላገኘውም ከሚለው ስቶሪ ይልቅ እኔ በወርቅ መዳሊያ የተመረቅኩት ይሄን መስራት እችላለሁ፣ ይሄን መስራት እችላለሁ፣ ይሄን መስራት እችላለሁ፣ እባካችሁ ስራ ስጡኝ ማለት ነው የሚሻለው። ተረዳኸኝ? ስቶሪው መሆን ያለበት እኔ በጣም ጥሩ ታታሪ ሰራተኛ ነኝ፣ መስራት እችላለሁ፣ ትምህርቴ በጣም በትዕግስት በትጋት ነው የተማርኩት፣ ይሄው ሜዳሊያው ይሄውና እኔም እንደነ ኃይሌ ለሀገሬ ወርቅ አምጥቻለሁ ትላለህ ማለት ነው በእውቀት ከዛ ይሄን ያገኘሁት ደግሞ ይሄን መስራት ስለምችል ነው። እናንተ ተቋም ብትቀጥሩኝ፣ ማንኛውንም ስራ ብትሰጡኝ በትጋት ስራለሁ፣ ኃላፊነት ስራለሁ፣ ከእናንተ ጋር ለመማር ለማደግ ዝግጁ ነኝ፣ ባላውቅ እንኳን ከዜሮ ጀምሬ ከእናንተ ጋር ብሬ እማራለሁ አይነት ስቶሪ ትሰራ እና ደግሞ ሌላ ታሪክ ይዘህ ትመጣለህ ማለት ነው። ገባህ? እና እንዳታቆም አሁን ራስን ፕሮሞት ማድረግ ጀምረሃል። በጽሁፍ ነው ያረከው። ዩል ኪፕ ዱይንግ ዚስ ኢቨን በምን ታደረገዋለህ? በድምፅና በምስል ታደረገዋለህ ማለት ነው። አብዛኛው ሰው ጽሁፍ አያነብም። እሺ፣ አብዛኛው ሰው ስልቹ ነው። ግን ቱ ዘ ፖይንት የሆነ ወርቅ ሜዳሊያ መሸለምን አይደለም አብዛኛው ሰው የሚፈልገው። እኔ ድርጅት ቢመጣ ምን መስራት ይችላል የሚለውን ነው የሚያስብ። እሷ ላይ እንትን ብለህ ብትመጣ ኔክስት ታይም ያንተን የቻላቸው እንደዚህ ሰብሰብ አድርገን እንትን ማድረግ እንችላለን። ወንድም ዘመነ ብቄ፣ በደንብ ተረድቻለሁ ያልከውን ነገር ሜዳሊያ መሸለሙ ምናምን ሳይሆን ያለህን ፖቴንሻል ለሰዎች ማሳየት እንዳለብኝ ነው ትነግረኛለህ። በደንብ ተረድቻለሁ። ከዚህ በኋላም አልጠፋም። ወደ ቫሊዩ የለውም እያልኩ አይደለም። እሺ፣ አደራ። ሜዳሊያ በጣም ቫሊዩ አለ፣ ትልቅ ነገር ነው። ግን እሱን የምታመጣበት መንገድ፣ እሱን የምትነግርበት መንገድ በጥሩ ውጤት ብመረቅም ስራ አላገኘሁም ሳይሆን በጣም በጥሩ ውጤት ተመርቅ ያለው እዚህ የደረስኩት ታታሪ ሰው ስለሆንኩ ያለችኝን እድል ሁሉ ስለምጠቀም ነው። አሁንም ለማደግ ለመስራት ከእናንተ ጋር ለመማር ዝግጁ ነኝ እና ብትቀጥሮኝ ይሄን ስራ ልሰራላችሁ እችላለሁ። ሁለተኛ ነገር በአካል ሄደህ ኢቭን ማንኳኳት ሁሉ እንድትጀምር የምናደርግ ነገር አለ። ለአሁኑ እንድትተዋወቅ እዚህ ቤት ውስጥ ያሉ ሰዎች እንዲያውቁ ብቻ ነው ወደ አቴንሽን ያመጣው ማለት ነው እና አንብቤዋለሁ፣ ፕሮፋይልንም አይቼዋለሁ። አይ ፉሊ አንደርስታንድ አንተ ያለህበት ቦታ። አብዛኞቹ እዚህ ቤት ውስጥ ያላችሁ ስራ እየፈለጋችሁ ስራ ያላገኛችሁ ወጣቶች ያላችሁን እንትን ይገባኝ። በተለይ ደግሞ በጣም ጥሩ ውጤት አምጥተህ በተለይ በሜዳሊያ ተሸልመህ እንደዚህ ማህበረሰቡ በማግስቱ ደሞዝ የሚከፈል ነው ይመስላቸው ማለት እና አይረዳህም። ትምህርት ሂደት ውስጥ ያላለፈ ሰው እንደዚህ ያልተቸገረ ሰው ላይረዳህ ይችላል። ሞራልህን መጠበቅ አለብህ ማለት ነው። አደራ ሞራልህን መጠበቅ አለብህ። ፊል እንዳታረግ ሰዎች ላይ ረዱ ይችላሉ እና አደራ። ሳምንት እንገናኛለን። ያንተንም እስቲ ስቶሪ ለመስማት ፈልጋለሁ። ቴንክ ዩ። በየሳምንቱ እንዳጠፋ እዚህ ቤት እንገናኝ እና ያንተን ፔጅ ላይም እሺ አለው ችግር የለም ራስን እንትን እንድታደርግ ሌላ ምናልባት ጋር ኮሚኒኬት እያደረግ ግራፊክ ዲዛይን እንደዚህ ማህበራዊ ሚዲያ ኮንተንት የሚሰሩ ልጆችም ስላሉ ሜይ ቢ እነሱም እንዲሰሩ ማድረግ እንችላለን። የምትሰራውን ቪዲዮ ኮንተንቶች እንደዛ ማድረግም ጥሩ ነው። አንዳንዴ ባለሙያ ማሳየት ደግሞ ያግዛል በደንብ ማለት ነው። ኦኬ ቴንክ ዩ። ዘመነ ችን ያህል እንድንተዋወቅ ነው። እሱ ባለው ይቀጥልና አሁን በጣም ጠቃሚ የሆኑ ሀሳቦች እየመጡ ነው በመዝጊያው ሰዓት እና ሊንክዲን ይዘጋብኛል፣ ቶሎ መውጣት አለብኝ እና ዛሬ በጣም አሪፍ የሚያነቃቃ ፕሮግራም የነበረን እጅግ ደስ ይላል እና የምስጋና ቀን ነው በእውነትን ፕሮግረስ አድርገናል። ሰላም እሱ ባለው።
አዎ የሰማነው። ሰላም ይሰማል? አዎ አዎ። እንዴት ነህ ይስባሉ? አለሁ እግዚአብሔር ይመስገን። ያው እንግዲህ በጣም ቆይቻለሁ፣ እንግዲህ ላይ ብዙ አውርቼ አላውቅም እዚህ ጋር ካፕተን ካፕተን። እሺ አመሰግናለሁ። እና ያው ምናልባት አንተ እንኳን ታውቀኛለህ እዚህ ጋር ስላለ ረስተኝ ካልሆነ በሰሞኑ እንኳን ቴሌግራም ላይ ትላለህ። እሺ ወንድሜ። እና በእንትን አንጻር የኢትዮጵያ ላይ በቮለንተሩ ቮለንተር ላደርግ የሚችለው ነገር በተለይ ቴክኖሎጂ ላይ ኖርማል የሶሻል ለምሳሌ የሶሻል ግራጁዌቶች ሊሆኑ ይችላሉ። ቴክኖሎጂ ላይ አሁን ቴክኖሎጂ በጣም አስፈላጊ ስለሆነ ብዙ ነገሮች ላይ ቴክኖሎጂ በጣም አስፈላጊ ግን ብዙ ሰዎች አሁን ዛሬ የነበረው ሚቲንግ ላይ ሊንክዲን እንኳን መጠቀም እንዴት መጠቀም እንደምችል አያውቁም። በሚሰራቸው ሰዎች እንኳን ክሎዝ ተደርጎባቸው አካውንታቸው ምናምን በጣም እየተቸገሩ ነው እና መጠቀም እንዳልቻሉ ምናምን ነግረውን ነበር። እና ሌላ ደግሞ ኖርማል አክም የላቸው ምናምን ሰዎች የሚመጣቸው ዳታ ምናምን የቴክኖሎጂ ምናምሳሮች ላይ ነው መስጠት የሚፈልገው በቮለንተሩ በዚህ መቀጠል እፈልጋለሁ ማለት ነው። እሱ ባለው የት ነው ያለው? አዲስ አበባ ነው። የአዲስ አበባ የእኛ ልጆች ጋር ተገናኝተሃል? አዎ ዛሬም ተገናኝቼ ነበር። ከዚህ በፊት ምናልባት ሳ ማዘጋጀው በነበረው ባንኮች ጋር ምናምን ይሄድ መልካሙ ከሚባል ምናልባት ረሳው ከሆነ እንጃ እንትን ብለህ ነበር። ያ ረስቼዋለሁ እኔ ዘንግቼዋለሁ። እና ከነ አቢ ጋር ተገናኝታችሁ ከሆነ ቴሌግራም ግሩፑ ላይ እንወያይ። ቴሌግራሙ ላይ አዎ ኮንፈረንስ ላይ ምንድነው ማን ሆቴል ቦሌ አካባቢ ነበር ቦሌ አካባቢ ኮንፈረንስ ላይ ነበር ኮንፈረንስ ላይ ለሱ ማለት ነው። እንደውም ግሩፕ ፈጥረን ኮንሰርንድ የሚል ግሩፕ እንትን ብለን ኦ ያ ናይስ እና ኖርማሊ ከዛ በፊትም ነበረ ከነ አሸናፊ ጋርም ከነ ተመስገን ጋር ምናምን የመጀመሪያው አርቲስቴሽን ይሄድ ነበር ነገር ይሄድ ነበር እና እሱ ጋርም ተስፋ ነበር ቢፎር ግራጁዌሽን ማለት ነው። አሁን እንኳን ግራጁዌት አድርጌያለሁ ቢፎር ግራጁዌሽን አዲስ አበባ ነው። በጣም አሪፍ ቴንክ ዩ ስባለው ከዛ ቴሌግራም ግሩፑ ላይ አሁን ለግቼ እየወጣሁ ስላለው ለአንዳንድ እንግዶች ማያለው ቤት ውስጥ ላይ እንግሊዘኛ የሚናገሩ አማርኛ የማይሰሙ ለነሱ ፋይናል ሪማርክ ላድርግና የዘጋው ነው ያለው። የዛሬውን ሴሽን ሊንክዲን ሲቆይ ስለሚዘጋብኝ ክሎዚንግ ባደርግ ራሱ አውቶማቲካሊ ይዘጋዋል እና ገጹን እሱን ላረግ እየተዘጋጀው ነው ያለሁት። በጣም አመሰግናለሁ አንተም ስለመጣ ሌሎቻችሁም። So thank you very much guys for attending, for listening. Those of you who don't speak Amharic, I really apologize for not giving you the chance. But now, English speaking audience, if you are in the room, this is an opportunity for you to introduce yourselves to the audience. And I can also make like a summary of the today's discussion. I know some of you have reached out to me and sent me a message. Sorry if I didn't discuss about it. I know, Chalal, you have sent me a message. I'm not sure what you're asking me exactly. I was waiting you to say something. Let me see. I'm trying to see what Chalal was. I would like to request around flight, plane ticket, I've saved half of the amount. The price have gone up a lot. The embassy requires a ticket for my appointment. My appointment is approaching. I'm really sorry for bothering you. Ichalal, so you are from, where are you going? Lemden doesn't me al kaugen. I know, ahum bohala, like nes charis comment, telemas ahdai karamana. Ichalal, are you in the room? ለምንድን ነው ዝም ያልከው? ለምንድን ነው ያልተናገርከው የራስን ጉዳይ? ወንድሜ ይቻላል እንዴት ነህ?
Yeah. So where are you going? Why you didn't mention about your can you tell us now? I just wanted to make a summary in English because there are audience who also are attending. They don't speak Amharic, so I just feel bad about them. So can you maybe speak in English and tell us like your plans and where you are expecting us to help you? Okay, actually, I think you lost remember me because of I have changed my profile picture. So I was the one who requested a support $500 for my travel to Australia. Mm-hmm. When did you start this? Is this before procrastination or is after? Yeah, actually, it was around late June. Uh-huh. So, okay. Because many topics, I think you lost to remember me. Are you the one who had a picture which was... Yeah, with a black background. Oh, yeah, I remember, okay. Yeah. So now, do you have a visa? My appointment is scheduled for August 29, which is on next week. Five days from now, okay. Yeah, so I had a chance to meet Lasse and I've asked him about his experience because he entered to embassy this week, 2 days before. Yeah. And then the payment for airplane ticket is mandatory, as you have mentioned me. Yeah. So I thought that embassies will accept only the booking. As far as I got experience from previous students who have got Israel visa. So, but from Fikra Selassie experience, the visa process will move fast as long as I have a payment of my airplane ticket. So that was why I came to reach you. So if you get like a booking or if it's purchased, if it is purchased, it would be more faster for me. Uh-huh. So what is the cost of flight now? Actually, it was half of the current price due to the dollar exchange. It has been doubled and now it is around 90,000 ETB. 90,000, okay. And how much money do you have now? Half of that. So you have half of, okay. So, yeah, half of that. And so still I have, I'm planning to book only. I'm going to see what the embassies would ask me. Well, I think there is a possibility that you can get a paid ticket with, they can issue you a ticket which should be paid within 24 hours. Ethiopia Air Manged ticket is ba 24 saat ust indikaffal bilaw yetekaffalebet aynet ticket ikortulacho. Ezi bet ust indeza aynet lemd yallo so alle. Menalbat ticket office lay misara zamed kallachu Ethiopia Air Manged way leila Air Mangedoch min yaregallu ticket ikortulachu na min ilallu. It's not a booking, actually, it's like, design it for a jar lachu. Yarlos one. Ichala, the kind of Mahalai. Imaslenyal, if you started in June, you are on and off Malam. Nyaga consistent. No, I only join and listen things, but internet. Oh, man. Why do you listen then? How do we know if you are listening? Yeah, you are right. Actually, I was so tight and busy authenticating some. No. Now, if visa, if flight ticket is the most needed, if that's very important for your visa, shout not only here, even on the road. Okay, now, like. Option mafallega annalbacha
አይ ነው ኢትስ ላስት ሚኒት ላይ መጥቷል ያንተው የዶሳ ምሳሌ ሊሆን ነው ማለት ይዶሳ ምን አረጋ ገፍቶ 24 ሰዓት ወር ሁለት ቀን ሲቀረው ነው ኢዝ ኖት ፕራክቲካል እና ገንዘብ አይነት ነገር የሚፈልግ ነገር ሲሆን አሄድ ኦፍ ታይም አሁን ለግዲህ ቤት ውስጥ ያሉት እነኚህ ቤት ውስጥ ያሉ ሰዎች ላንተ ትኬት መግዛት የሚችሉ ከሆነ አበድረው ምናምን ተጠይቀዋል 30 እዚህ ቤት ውስጥ ያሉ ሰዎች ናልባት በትኬት አበድረው ትኬት ብትገዛና እስራኤል ከሄድክ በኋላ ብትገዛ ብትመልስላቸው ኦ ከመሄድ በፊት ገንዘብ ማግኘት የምትችል ከሆነ ካልሆነ ደግሞ ዘመዶችን ሁሉ እንግዲህ መጠየቅ ነው ያለው ሽን ማለት ነው እና ለአሁኑ እኔ ማድረግ የምችለው ይሄን ያህል ላንተ አሁን ራሱ እኔ ጠርቼ ነው የገባኸው which is like it look like አንተ ይችላል ዶዘር ማረግ መሰለኝ በጣም ይከብዳል ኮምፎርት አልሰጠኝም ፈቃድ ልክና ዝም ብያለሁ ግን ያ ኮምፎርት አሁን ምንድነው ፖይንቱ ፖላይትሊ አጠያይቃለሁ ፖላይት አጠያይቃለሁ ገባ ስለተናገርኩ አገኛለሁ ሳይሆን እድሌ ልሞክር ብለን ምናረገው ነገር አለ ምክንያቱም ካለመናገር ደጃዝማችነት ይቀራል የሚለው ሎጂክ ይሰራል እዚህ ቤትም ማለት መጠየቅ is good but don't expect whatever you are asking would get an answer ask then but don't expect ስለጠየቅኩ ማለት ያለብኝ ብለምጫ እንዳታስብ እንጂ ጠይቅ ማለት yeah አሁን እዚህ ቤት ውስጥ 29 ሰው አለ there are 29 30 people in this room there are one or two person in this room who have a potential to solve your problem አባ ለዛ ነው ምን እናገረው እዚህ ቤት ውስጥ ያሉ ሰዎች everybody is not a fool ገንዘብ ያለው አለ ልምድ ያለው አለ ኮንታክት ያለው አለ ዘመድ ያለው አለ በምትናገር ሰዓት ሰዎች መፍቴ ጭንቅላታቸው መፍቴ ማምጣት ይጀምራል that's why we go the internet forum which ላይ እንደገናኝ see now anyways በርታ ና እስቲ ወልሲ አሁን ሰዎች እንግዲህ ሰምተዋል ብዙ አዳምጠዋልና reach out Thank you very much. Is there any English speaking person in the room who didn't get the chance to speak? Or lelo chachu nda ne manalbat. Ayna faro nachu linnagar libbitirutachu tindish chambar chambar yale anla. Jilao ta lao ta drone tamari honye lik astamari si astamari liwa ta si ilmanam. Jilao ta falliginna libbitirutai libbe bakka fandita li totat falligan lich du karasi gamal. Linnagar hi ullu tamari min reynyal war manamin. አንዳንዱ አራት አይን ያለው ሁሉ ይመስለኛል ማለት እና እንደዛ አይነት ነገር ፍጹም አስተዋል የለባችሁ እንደዚህ አይነት መድረክ በሚገኝ ሰዓት you need to discuss and you need to speak ይገባኛል ምን ማለት እንደሆነ ተናግሮ ለማያውቅ ሰው እንደዚህ አይነት መድረክ ላይ ወጥቶ መናገር በራሱ it's a big deal ለኛ እኮ ዝም ብለን ምን ለፈልፈው ማለት ነው እኔ አይነት ወረኛ ሰዎች ይሄ መነጋገሪያውን መተካፌ ላይ ካልተቀበልክ በስተቀር ማይክሮፎኑን ማላቀብል አይነት ሰው ሆንኩ ማለት ነው። እኔም እንደናንተው ጨዋ ሰው ነበርኩ ግን እነት የሃው ያለች ታውቃለች። እኔ የመጨረሻ ጨዋ አይነበርኩት አይናፋር ሰው አይነበርኩት ማለት ነው። ስታዩኝ ማቀረቅር አይነት ሰው አይነበርኩት። ያው እድሜ ለኢትዮጵያ ወረኛ አርጋችሁ አስቀራችሁኝ ማለት ነው። ግን ለጥሩ አላማ ነው እንደናገረው። We are really discussing yeah it's for a good purpose እና So anyone in this room who would like to speak, would like to share your experiences, if you have never spoken in this room, this is the time. If you are only listening and you never spoke, you never raised your hands, trust me, you didn't attend the session. You hona bota, zim leo ni chilal, sipsabam leo ni chilal, conference leo ni chilal, tagayinta, minim saattan nagar addam ta vich chastet roar. At least amas gina chomar. Leela mittilo nagar khatta, enan zikijit sila ragachu, አመሰግናለሁ ደስ ብሎኛል ብለ ቁጭ ትላለህ ማለት ጎበዝ ይኸው ተናግራ ዝም ብለ ተገኝተህ አዳምጠህ እንዳትመለስ አደራ ወንድሜ እህቴ ማለት ዝም ብለሽ የሆነ ቦታ ተገኝተሽ ጸጥ ብለሽ አዳምጠሽ አትመለሽ ቢያንስ ምን ትያቸዋለሽ ይሄንን ስራ ስለሰራችሁ ደስ ብሎኛል ጎበዞች በርቱ በዚሁ ቀጥሉ ትያቸዋለሽ ቫልዩ is really valuable እንደዛ አይነት ይቡ አንዳንድ ሰው ሲናደድ ነው የሚናገረው ማለት ያዳምጥና ተበሳይቶ ገና መናገር ሲጀምር ድምፁ ራሱ በቃ አይክም ያስፈራራል ማለት don't do that when you are in a given place engage share your ideas and promote especially promote your organization and the institutions you are working for especially if you are in a, whatever sectors you work for በእናንተ ምክንያት ለያ ተቋም ህዝብ የሚሰማው ማለት ራሳችሁ የጀመራችሁት ሊሆን ይችላል
ተቀጥረህ ልትሰራ ትችላለህ። ለከሌ ይባላለሁ ስራው እዚህ ዩኒቨርሲቲ ነው፣ እዚህ ዲፓርትመንት ውስጥ ነኝ። እንዲህ ብለህ ስትናገር ኦኬ ብሎ አንድ ሰው ስለዛ ተቋም መኖር እንኳን ያስባል ማለት ነው። እና ሳታውቁት የሆነ ተቋምን ኃላፊነት እናንተ ጋር የሆነ ተቋም ውስጥ ተቀጥራችሁ ስለምትሰሩ ስለ ኢትዮጵያ ለምሳሌ ለሌላ ሰው አለመናገር ለእናንተ እንግዲህ እኔ ተናግሬ ያለው ኃላፊነታችሁ መወጣት አለባችሁ። ታክሲ ውስጥ እንኳን ቢሆን ኢትዮጵያ የሚባል ተቋም አለ አውቃለሁ፣ እንዲህ ይሰራሉ ምናምን ብላችሁ እኛን ማስተዋወቅ እና በእናንተ ምክንያት እኛ ሌሎች ጋር መድረስ አለ ለዚህ ነው እንድትናገሩና ራሳችሁ እንድታስተዋውቁ ነው የማበረታታችሁ። ዝም አትበሉ። አንፎርችኔትሊ ዓለማችን ወሬኛ ሰዎችን ነው የበለጠ የምታዳምጠው። ለሚቀጥል ለሚ ለሚ አይ ካንኖት ሂር ዩ የሰማው አይደለም። ማህሌት የመጨረሻ የምትሰጨኝ እንትን አለ። ኦኬ ዋው፣ በጣም ደስ ይላል። ከማህሌት የሰማሁት መልካም ዜና አለ። ማሂ በድምፅ ብትነግሪያቸው ይሻላል፣ ማሳረጊያውም ማለት ነው። መናገር የምትችይ ከሆነ በድምፅ ብትነግሪ ነው ደስ የሚለኝ። ሄሎ ማህሌት What is the good news? Very happy to listen. 40,700 ብር ተዋጥቷል። እና እዚህ ቤት ውስጥ ለነበራችሁ ኢትዮጵያ የኮምፒውተር ሳይንስ ባለሙያዎች ደስ ይበላችሁ ማለት ነው። አንድ በጣም ሞቲቬት የሆነ እና ጊዜውን ያውም የመኪና አደጋ ደርሶበት አስቡ፣ ኢትዮጵያ ውስጥ በመኪና አደጋ ምክንያት ምን ያህል ሰው እንዳጣን ማለት ነው። ከመኪና አደጋ የተረፈ ወንድማችን በተማረበት ሙያ ተማሪዎቹ ሲቸገሩ ስላየ ወንድም ዮሐንስ የጻፈው መጽሐፍ እዛ መጽሐፍ ለትውልድ እንዲደርስ እሱን ድካም ያወጣውን ወጪዎች መመለስ የሚችል 40,700 ብር ተዋጥቷል። እግዚአብሔር ይመስገን። እጅግ እናመሰግናለን። ቴንክ ዩ ሶ ማች ማሂ፣ በእውነት አመሰግናለሁ ለአንቺ ሊደርሺፕ። አይ ኖ ለዚህ ሁሉ ሰው አንዳንዱ ሰው በቃ ይህች ልጅ ትልቅ ስራ ጀመረች እንደ ምናምን ብር አበድርኝ እንዳይሉች ሻይ ቡና እንበላ ያለች የለም። በጣም ደስ ይላል። በዚህ አጋጣሚ ሁሉንም ኮንትሪቢዩት ያደረጉትን ሰዎች ሼር የሚያደርጉ ፖስት ስናደርግ በጣም ኢንጌጅ ያደረጉ ሰዎች ሁሉንም ለማመስገን ወዳለሁ። ቴንክ ዩ ሶ ማች፣ በእውነት በጣም ደስ ብሎኛል፣ እጅግ ደስ ብሎኛል። እና እንግዲህ ሮብ ሐሙስ መጽሐፉ ይላክላችኋል እና ጨርሰናል። የዛሬ ሴሽናችን ሴሽን 85 በአሪፍ የምስጋና መልእክት እና እንደዚህ በመሰለ ዘግተናል። እግዚአብሔር ይመስገን። የዛሬ ሳምንት ደግሞ ስንገናኝ ቺን መንታ ልጆች የያዘችውን እናታችንን እንደገና ኤልሳቤትን እና ውባለምን እነኚህ እናታቸውን ያጡት ሁለት ሴት ልጆች እና ወንድማቸውንም ሌሎቹንም ደግሞ ለምሳሌ ወንድማችን ይቻላል ትኬት እንትን እያደረገ ነው። አንፎርችኔትሊ እሱ እስከዛሬ ሳምንት አይቆይም እና ሮብ አርብ ቀን ነው ኤምባሲ የሚገባው። 28 ነው ስንት ነው ያልከን ኤምባሲ መግባት ያለብህ? 28 ነው ያለው 29 ነው ያለው ለፋይቭ ዴይስ ፍሮም ቱዴይ ነው ይቻላልም። እሱንም በሆነ መንገድ እንግዲህ መፍትሄ እናገኛለን፣ እርግጠኛ ነኝ። እግዚአብሔር ያግዘና እና በርቱ። እንደዚሁ እያልን ትንንሽ የምትመስለውን ስራዎች እየሰራ የዛሬ አመት የዛሬ ሁለት ዓመት ስንቆጥራቸው ብዙ ናቸው ማለት ነው። አንድ ነው የሚመስሉት። አሁን ወደኋላ እኔ አንዳንዴ ሪፖርት ለመጻፍ ፈልጌ የስ ኢትዮጵያን ኮምፓይል ማድረግ ሲጀምር በእውነት በጣም ብዙ ስራ ከመሰራቱ የተነሳ ደክሞኝ የምተውበት ጊዜ አለ። በእውነት እንደው እናንተ እንኳን በሀሳባችሁ የኢትዮጵያ ሴሽን 85 ሴሽን ስንደርስ እስከዛሬ ስንሰራ የነበረውን እንደው በወረቀት ማስታወሻ መያዝ ብትጀምሩ በጣም ብዙ ነው። ዛሬ ብቻ እዚህ ጋር የሰራ ነው ምን ያህል ብዙ እንደሆነ ታያላችሁ። እና
ለዚህ ነው እንግዲህ እግዚአብሔር በእኛ ውስጥ በእኛስ በዚህ በትንሽ ሰበብ ሆኖ ለሌላ ሰው ኢንስፓይሬሽን የሚሰጠው በእኛ በዚህ ሰበብ ደግሞ እኛ እግዚአብሔር ይመስገን እንላለን ማለት ነው። ትልቁ ነገር እሱ እና ቢሳካልንም ባይሳካልንም ዝም ብሎ ሲሳካልን ብቻ ሳይሆን ሞክረን እንኳን እምቢ በሚለን ሰዓት እግዚአብሔር ይመስገን ብለን ሌሎች ነገሮችን እንድንሰራ እና የእሱ ታላቅነት የእሱ በረከት ሁሌ ከአቴንሽናችን እንዳይጠፋ ያስፈልጋል ማለት ነው። በጣም በጣም እንድታስተውሉ ያስፈልጋል ወንድሞቼ። ብዙ እግዚአብሔር በሰጠኝ አጋጣሚ የተለያየ የዓለም ክፍሎችን ማየት በቻልኩበት ማየው ነገር ምንድነው፣ አንዳንዴ የሰው ልጅ መጥገብ ሲያቅተው ማለት በቃኝ ማለት ሲያቅተው ማለት እና አሁን እዚህ እንኳን እዚህ አሜሪካ ሀገር ስን ታብት እያላቸው ግን እውነት በቃ ህይወታቸውን ስለማጥፋት የሚያስቡ ሰዎች ምናምን እንዳሉ በተለያየ መንገድ አያለው ሰማለው። እና የሰው ልጅ አንዳንዴ በጣም የምንገርም ሰዎች ነን እኛ ማለት እያለን እንኳን አይበቃንም። እና ቴንክ ዩ ማለት በቃ እግዚአብሔር ይመስገን ማለት የሚከብደን የሆነ ነገር ስላቀርን ብቻ እጃችን ላይ ያለውን ዝቅ አድርገን የምናየው ጉዳይ አለ። እና ግን ማአት በረከት ነው ያለው ዴይሊ ትንሽ ነገር አይተን እንዳንዳከም እና ጥረት እንድናደረግ ሌግ ደግሞ እንድናመሰግን በዚህ አጋጣሚ ላስታውሳችሁ ፈልጋለሁ። እና በርቱ፣ ቴሌግራም ግሩፕ ላይ እንገናኝ። ብዙ የሚሰሩ ስራዎች ስላሉ እና ኮሚቴዎች ውስጥ እየገባችሁ ሎካል ግሩፖች አሉ ከእነሱ ጋር እየሰራችሁ የበለጠ አብረን እንድንሰራ እላለሁ። እግዚአብሔር ስጥልኝ፣ በጣም አመሰግናለሁ። ሰላም፣ መልካም ምሽት ይሁንላችሁ በያላችሁበት። 85ኛው ሴሽን እዚህ ጋር ተጠናቋል። ለ86ኛው ደግሞ በለጠ ተጠናክረን እንመጣለን። እስከዛው ድረስ መልካም ሳምንት እላለሁ። ቻው ቻው።